በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድስት ሥላሴ ስም በእናቱ በመብርሃን በድንግል እመቤታችን ስም ዛሬ አክብረነው በምንውለው በቅዱስ ዕፀ መስቀሉ ለእኛ ድህነት ለሆነው አምላካችን ዙፋኑ ከሰማይ ዝቅ ከምድር ከፍ ብሎ በበራበት ብርሃኑ በቅዱስ መስቀል ስም በወልድ ሉዳን በክርስቶስ ክርስቲያን ለተባላችሁ ኢትዮጵያውያን እውነተኞች ኢትዮጵያውያን እውነተኞች የሰው ልጆች እውነተኞች የእግዚአብሔር ሰዎች ሁሉ በያላችሁበት ሰላም እግዚአብሔር ይድረሳችሁ። እንኳን ለተባረከችና ለተቀደሰች ለዚህች ሰንበተ ክርስቲያን ቅድስት ብሎም የጌታችን የመድኃኒታችን ቅዱስ መስቀል መገኘትን ለምናከብርበት ለበዓለ መስቀል አደረሳችሁ አደረሰን። የዕለቱ ሰማዕታት ጻድቃን የቅዱስ ዕፀ መስቀሉ የጌታችን ለዚህ ያበቃን የእናቱ የድንግል እመቤታችን የሰንበት የዕለቱ ሁሉ ጸጋ በረከት ለሁላችን ይሁንልን፣ የሁላችንን ቤቶች ይጎበኝልን፣ ለሁላችን ይሁንልን፣ አሜን። እንግዲህ በዛሬቱ በዚህች ሰንበት እኔ አንድ ትንሽ ወንድማችሁ ምን ልናገር መጣሁ። ከእንኳን አደረሳችሁ ምኞቴ ባሻገር ወርቃማይቱ ሕግ በሚል ርዕስ ጥቂት እንወያይ፣ እንመካከር፣ እንማማር ዘንድ ያለውንም ሁናቴ እንመካከርበት እንወያይበት ዘንድ በእኔ በኩል ያለውን ልናገር በእናንተም በኩል ያለውን ልሰማ መጥቻለሁ። እየሰማችሁ ሀሳባችሁን ብታሳውቁኝ ደስ ይለኛል። እንደሌላ ጊዜ ሁሉ ዛሬም ጋብዣችኋለሁ። በተለያዩ በማህበረሰብ ድህረ ገጾች በዚህ ሶሻል ሚዲያ በሚባለው በፌስቡክ አማኑኤል በሚለው ገጽ በቴሌግራም በኢንስታግራም በዋትሳፕ ሁሉ ከዚህ በፊት ቪዲዮዎች ላይ አድራሻውን አስቀምጫለሁ፣ አሁንም አስቀምጣለሁ። መገናኘት፣ ሀሳብ መስጠት፣ ጥያቄ መጠየቅ ወይንም ማንኛውም ነገር ለእኔ ለማለት የምትፈልጉትንም በደስታ በአክብሮ ትቀበላለሁ። ለማንኛውም ዛሬ ወርቃማይቱ ሕግ በሚል ርዕስ ትንሽ እምሏለኝ እና እናገራለሁ። እግዚአብሔር አምላክ ስህተት ከመናገር ኃጢአትን ከመዝራት ሰውን ከማሳሳት ይጠብቀኝ ዘንድ አማትቤ ጀምሬአለሁ። ለእኔም ተናጋሪ አንደበት ለእናንተም አዳማጭ ሰሚ ተግባሪ ልቦናን ይስጣችሁ ይስጠን፣ ሕይወታችንን ይባርክልን፣ አሜን። ከሕጎች ሁሉ በመጀመሪያ ደረጃ ስለ ሕግ ትንሽ እንባባል። ሕግ ማለት እንደምናውቀው የአንድ ነገር መመሪያ፣ መኖሪያ፣ ስምምነት ህዝቡ ተስማምቶበትም ይሁን አምኖበት አሊያም በግድ ተጭኖበትም ይሁን የሚከተለው በተጣሰ ጊዜ ችግር የሚያመጣ ድንጋጌ፣ ስምምነት፣ ውል ልንለው እንችላለን። በስምምነት ወይንም በግድም ቢሆን የሚኖርበት መመሪያ ማለት ነው። እንግዲህ በቅኝ ግዛት ኢትዮጵያውያን ስለሆንን ቅኝ ግዛትን ስለማናውቅ ነው። ወይም በግዞት በቅኝ ግዛት በባርነት ያለ ህዝብ የተጫነበት የተጣለበት የማይቀበለው የማያምንበትን ህግ መከተል ግዴታው ነው። ነፃ ህዝብ ደግሞ እንደዚሁ ህፃናት ከሆኑ በአባት በእናት በወላጆቻቸው ወይም አለዋቆች መሀይ ምናን ህዝቦች ከሆኑ በአዋቆቻቸው በካህናቶቻቸው ወይንም ደግሞ በነገስታቶቻቸው የበላይ ባሏቸው መሪዎቻቸው የሚጣሉባቸውን ህጎች በግዴታ ወይንም ደግሞ አዋቆች ከሆኑ መርምረውና አምነውበት ተስማምተውበት ባመኑበት ህግ እንግዲህ መመሪያዎችን ተከትለው ለመኖር ይገደዳሉ ወይም ይወዳሉ። ህግ ማለት ይሄ ነው ባጭሩ።
እና እንግዲህ አሁን ለምሳሌ ለመናገር፣ ለመጠጣት፣ ለመብላት፣ ለመተንፈስ የሰው ልጅ ከሰው አይማረውም። እንዲሁ በተፈጥሮ ሲፈጠር እግዚአብሔር አምላክ በውስጡ አካቶ የፈጠረው ነው እና ነፍሱ የምታረጋቸው እንግዲህ ሲወለድ ጀምሮ ራሱ ገላው የሚለማመዳቸው ገላ ያረጋቸው የሚጀምሩ ተግባሮች ቢሆኑም ለምሳሌ የአንድን ሰው ክብር የሚነካ ንግግር መናገር አትችልም የሚለውን ሕይወት በራሷ በተለያየ ነገር ታስተምሯለች። ቀጥሎም በሕግ እንግዲህ ከልጅነቱ ጀምሮ በአባትና ተግሳጽ ኋላም በሕገ መንግስት ተከልክሎ ለንግግር እንግዲህ ለብዙ ነገር ሕግ አለ። ባናውቀውም ደግሞ ስውር ሕግ አለ ለአስተሳሰብ ጭምር። ይህ ሶሻል ኮንትራክት የሚባል ወይም የማህበረሰብ ኖርም ባህል፣ ወግ ሌላ ያልተጻፈ ብዙም ያልተዳሰሰ ሕግ ነው። ከዛ ውጭ ደግሞ ሕገ መንግስት ሕግ ብዙ አይነት ሕግ አለ ማለት ነው። ይቅርታ ስለ ሕግ ለመተንተን አይደለም። ዋናው ኢትዮጵያውያን ወይንም የኢትዮጵያ ሰዎች ጥንት ቅድመ ዓለም እንግዲህ የፈጠራቸው እግዚአብሔር አምላካቸው አምላካችን ይክበር ይመስገንና ከአቡነ አዳም ከአባታችን አዳም ያነሳ በልጅ ልጆቹ በሕገ ልቡና ስንተዳደር የኖርን የተባረክን ህዝቦች ነበርን ማለት ነው። ኋላ ይህች ልቡና እንግዲህ ሕገ ልቡና በሰላም በክብር በፍቅር አስተዳድራ ነጮቹ ወይንም ሳይንቲስቶች ነንበሮች እንደሚሉት አኒሞሲቲ ወይንም እንስሳዊነት አልነበረም በእናት ኢትዮጵያ። ሉሲ አይደለችም የሰው ልጅ መጀመሪያም አዳምና ሔዋን ናቸው። አዳምና ሔዋንም ምንም ርቃናቸውን ቢፈጠሩም በምድር ሲጣሉ እግዚአብሔር አምላክ ቁርበት ሰውን አልብሰን እንድናባረረው መንግስትን ቢጣላ እንደዛ ሁሉ አገልድመው ነው ያገኛቸው፣ አገልድመው ነው ያባረራቸው። የቅጠል ልብስና ለብሰዋል። ከዚያ ቀስ በቀስ ልብስን አብስሎ መብላት የመሳሰሉትን ኢቭን ጸሎትን እጣን ማሳረግን ጭምር እየተለማመዱ መጥተዋል። የሰለጠኑ ስልጡኖች ናቸው። እርግጥ ነው እኛንም እንዲህ ስልጡኖች የሚያስፈል ደረጃ ስልጣኔ ያላቸው ናቸው እንጂ እንደ እንስሳት የነበሩ ወይንም ጎብጠው የመጡ አይደሉም። ኢቮሉሽን ቲዮሪ ሀሰት ነው። ኢቮሉሽኑ የነጮቹ ታሪክ ነው። እሱን እንመጣበታለን በኋላ። ፀሐይ ብርሃን በማጠታቸው መጥተው ገርጥተው ጎብጦ የተፈጠሩ ህዝቦች እንግዲህ የት እንዳሉ እንመጣበታለን። ብቻ ኢትዮጵያውያን የአቡነ አዳም የአዳም ልጆች የአባታችን አዳም ልጆች ስልጡኖች፣ ሩሩዎች፣ ረጅም ዘመንን የተቸሩ ረጅም ዘመን የሚኖሩ ፈሪሃ እግዚአብሔር ያላቸው ነበሩና በሕገ ልቡና ሲተዳደሩ ብዙ ነገር ሲያውቁ ሲመረምሩ ኑሮ ሳሉ እንግዲህ ደቂቀ ሴት እንደዚህ በመልካም ሲኖሩ ደቂቀ ቃየል ደግሞ ስተው ነበሩ። በሁለት መቶ እንግዲህ በስሚያዛ በሚመሩ የወደቁ መናፍስት ማለት ነው። እሱ ሌላ ጊዜ እንመጣበታለን። በመጽሐፍ ሄኖክ ብዙ ታትቶ የተጻፈ ረጅም ጨዋታ ነው። ብቻ ከሰማያውያን መላእክት እነዚህ ሁለት መቶ የወደቁት መንፈሶች ወይንም የወደቁት መላእክት ሕገ ሰማያትን ሕገ እግዚአብሔርን አፈረሱ። ከምድራውያን ደቂቀ ቃየልን ወይም የቃየል ልጆችን እናሰልጥናችሁ በሚል እንሶስላ መቀባትን፣ ወንድም ወንድሙን መግደልን፣ መዋጋትን፣ እንጨት አሹሎ መዋጋትን፣ ኮከብ መቁጠርን፣ ድግምት መድገምን፣ እጽ መቀጥቀጥን ብዙ የመሳሰሉ ነገር ሲያስለምዷቸው ሕገ ልቡናን እያቆሸሹ እያፋረሷቸው መጡ። የኔ ፊልሞች መፈጠርና እዛ ጋር የምናውቀው ሁሉ ነገር ሕገ ልቡናን ከማፍረሱ ከማጠልሸቱ ከማቆሸሹ የተነሳ ኢቨን ዘረኝነትና ግብረ ሰዶም አልቀረውም። የሰው ልጅ ሲቆሽሽ በማያይሃ ወይንም በጥፋት ውሃ ተመታንና ቀጥሎ እግዚአብሔር አምላክ ለኖህ እንግዲህ ቃለ ኪዳኑን ከሰጠው በኋላ ኪዳኔን በቀስት አኖራለሁ ይህ ምልክት ይሆንህ ብሎ የእናት ሀገራችንን ሰንደቅ ዓላማ አረንጓዴ ቢጫ ቀዩን በሰማይ አኑሮ በጽኑ መሐላ ከኖህ ጋራ ከተነጋገሩ ከተስማሙ በኋላ ዳግም የሰውን ልጅ ላያጠፋ ዳግም ያቺ ሕገ ልቡና ቀጥላ በልቡናችን ተጽፋ በተለይም በኢትዮጵያውያን ቀጠለች ኖረች ማለት ነው። እነ ናምሩድን እናገኛቸዋለን። የኢትዮጵያውያን ነገስታት ወደዚህ ወደ መካከለኛው ምስራቅ መጥተው ወደዛ መጀመሪያ ህንድን አልምተው እንደ ኤሽያ የምንላቸውን ዛሬ ሰርተው ደግሞ ድጋሚ ኮንኩዌስት ነው፣ ምድር ፍለጋ ነው፣ አስተዳደር ፍለጋ ነው። በቃ ሂዱ ሂዱ ይሏቸዋል። ብቻ መጥተው የኖህ ዋናው ነገር የሰው ልጅ በምድር አሰረጫጨት ለማወቅ
የመሆን ልጆች ሴም ካምና ያፌትን ማወቅ ነው። የትኛይቱ ምድር የማነጣነች ኢትዮጵያ ምንላት የቷነች የትኛው ዘር ምንድን ነው የሚለውን ሰፊ ነው እንመጣበታለን። ብቻ የኛው እንግዲህ ሰብታ የምንለው ከአዳም ነው። በጽድቅ ስናየው በክብረ ነገስቱ በታሪከ ነገስቱ ከአዳም ነው የነገስታቱ ዘር የሚጀምረው የሚመዘዝ። ግን ስናየው ምድራዊው ስጋዊው ደግሞ ስልጣን ይሄ ኮንኩዌስት ኮንከሪንግ ወይንም መውረር መያዝ ማስተዳደር የሚለውን ነገር ስናየው ይህን የጀመረው በእግዚአብሔርም ዘንድ እንግዲህ የኩሽ ልጅ ሰብታ በኦሪት ዘፍጥረት የምናገኘው ማለት ነው። የአዳም የመዋለዱ መጽሐፍ ይህ ነው ብሎ ነው የኢትዮጵያን ነገስታት ታሪክ ሲቆጥር የሚመጣው መጽሐፍ ቅዱስ ኦሪት ዘፍጥረት ላይ እንደምናውቀው አባታችን ሙሴ ጻፈውና ምን ይላል? ከእግዚአብሔር ነውን ካሰበ ቃል ኪዳናቸውንም ከተጋቡ በኋላ ማለት ነው የእያንዳንዳቸውን ልጆች ይቆጥርና የካምም ልጆች ኩሽም ኢስራኤልም ፉጥም ከነዓንም የእያንዳንዳቸውን የኖህን ልጆች ዘርና ምድርን መካፈላቸውን ቃል ኪዳን እገባላችኋለሁ እመጣለሁ ሙሉ ለሙሉ ዘርዝር ያስረዳችኋለሁ። የማን ነገድ ምን ሰራ የማን ዘር ምን አረገ ምንድን ነው የሚያዋጋን ማን የማንን ምድር እየወረረ ነው ምንድን ነው ምድርን እንዲያደረጋት ጽልመቱስ ብርሃኑንስ ሌላ ጊዜ ዘረዝሯሉ። አሁን ቀጥታ ስለ ህግና ስለ ኢትዮጵያ ነው። ምን ይላል? ኩሽም ናምሩድን ወለደ። የኩሽም ልጅ ሳባ ሐዋላም ሰብታ መማም ሰብተቋም የረአማም ልጆች ሳባ ድዳንም ይልና የካም ልጆች ማለት ነው ኩሽ ሚስራይምና ፉጥ እና ከነአን። ስለዚህ አሁን ኩሽ ናምሩድን ወለደ። እርሱ ሰብታ ያልናችሁ የዚህ የስጋዊው የኮንኩዌስታችን ጀማሪ የኢትዮጵያ ንጉስ ማለት ነው። ኩሽም ናምሩድን ወለደ። እርሱ ብርቱ መሆን ጀመረ በምድር ላይ። እርሱም ብርቱ አዳኝ ነበረ በእግዚአብሔር ፊት። ስለዚህ ምሳሌ ወጣ እንደ ናምሩድ እንደ ብርቱ አዳኝ በእግዚአብሔር ፊት። የግዛቱም መጀመሪያ ባቢሎን ነበረች፣ አሬቅም፣ አካድም፣ ከልናም በሰናአር ምድር። ከዚያች ምድር ወጣ አሶር ነነዌንም ሰራ ረሆቦትንም አገር ካልህንም እያለ እንግዲህ ይቀጥላል። ሲዋለዱ ከዚያ በኋላ ምድር ሁሉ የአንድ ቋንቋ በአንድ ነገርም ነበረች ብሎ ከመስራቅም በለቀቁ ጊዜ ሰፊ ሜዳ አገኙ በሰናአር ምድር። ከዚያም ተቀመጡ። ሰውም ባልንጀራውን አለ ኑ ጡብ እንስራ በእሳትም እንተኩሰው። ጡቡም እንደ ደንጊያ ሆነላቸው የምድርም ሙጫ እንደ ሸክላ ጭቃ። አሉ ኑ አገር ለእኛ እንስራ ግንብም ራሱ ወደ ሰማይ የሚደርስ ስማችንንም እናስጠራው በምድር ሁሉ ላይ እንዳንበተን። ይህ ማለት እንግዲህ ምን ያሉበት ነው? ጥቅመ ሰናዖር ወይም እንግዲህ የግዛቱን መጀመሪያ ብሎ አይተናል። ናምሩድ ብርቱ አዳኝ ተባለ። የግዛቱ መጀመሪያ የት ነች? ባቢሎን ነበረች። ያኔ ባቢሎን አልተባለችም፣ ግን እነ ናምሩድ ሲሰፍሩባት ብርቱ አዳኝ ነበረ። የኩሽ ልጅ ነው። የት ነው የተወለደው ማለት ነው? ኢትዮጵያ ነው። ካም ነው የወሰዳት ያችን ምድር። ካም ግን ተረግሟል በኑ። ስለዚህ የካም ልጅ ኩሽ ናምሩድን ወለደ። ናምሩድ ከዚያ በኋላ መጣና ባቢሎንን ገዛና ይህንን የባቢሎንን ግንብ ይሰራ ጀመረ ማለት ነው። አሶር፣ ነነዌ፣ ዛሬ ኢራቅ፣ ኢራን የምንለውን ሁሉ ማን ሰራቸው ማለት ነው? ኢትዮጵያዊው ንጉስ ናምሩድ። ከዚያ ግን ይህንን ሰራና ስለምናፍርበት ነው ዛሬ ብዙ ጊዜ የእኛ ንጉስ ነው ስንል በብዙዎች ስንጣላ ናምሩድ እኮ የእኛ ንጉስ ነው ብለን ከዚህ ማንጀምር ነነዌን ሰሩና አንፈርድባቸውም። እንግዲህ የዚያን ጊዜ ህገ ልቡና ቆሽሿል እንዳለን ምን እንደሆኑ ባናቅም ካልወጋናሉ ስላሴዎችን ካልወጋን ማያህ አምጥቶ አባቶቻችንን አጥፍቷል። በቃ ጨቁኑናል አሉ። ባላባት ነው አሉ እግዚአብሔር እና እሱ ምድርም ይዛል እሱ ባልሆነ ወይ የምንካፈለው ደግሞ እነሴም እነ ያፌት ተመርቀዋል። የካም ወንድሞች ግን ካም ተረግሟል። የካም ልጅ ኩሽ የኩሽ ልጅ ሰብታ ወይም ናምሩድ የያዘው ሰራዊት የያዘው ህዝብ እግዚአብሔርን ካልወጋን እንጣለው አንገብርም ሰማይ የኛ ማሩ እስከዚ ምድሩ አልበቃ ብሏቸው ግንብ ሰሩ ሰማይ ላይ ለመውጣት ሊይዙ ስልጣኑን እንዲቆጣጠሩ እና ቀስት ሁሉ ተኩሰዋሉ። ሴጣን ደግሞ ቀይ ቀብቶ ይለቅላቸዋል ቀስቱን። ሌላ ጊዜ እንግዲህ በዕለቱ እና የምናወራው ነው። ብዙዎቻችሁ እንግዲህ ከኔ በእውቀትም
በእምነትም የምጠነክሩ የምትበልጡ ወንድሞቼ በአስተያየታችሁ የምታበረቱኝ አመሰግናለሁ። የምታውቁት ህግ ነው፣ የምታውቁት ታሪክ ነው። እናንተ ቀስ ተወረወሩ፣ ግን ሰይጣን ይመልስላቸዋል። ወጋኑ አሉ፣ እግዚአብሔር ግን ይህን አየ እና አልወደደም ይህንን በማየቱ። ስለዚህ ምን አለ? ወደ አገሩ ያይ ዘንድ ግንቡንም የአዳም ልጆች ይሰሩት የነበሩትን እግዚአብሔርም አለ፣ እነሆ ርሳቸው አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንንም ለማድረግ ጀምሩ፣ አሁንም ለመስራት ያሰቡትን አይከለክልባቸውምን? ኑ እንውረድ፣ ቋንቋቸውንም ከዚያ እንደባለቀው፣ ከርሳቸው አንድ የባልንጀራውን ነገር እንዳይሰማ። እግዚአብሔርም ከዚያ በተናቸው በምድሩ ሁሉ ላይ፣ አገሪቱንም መስራት ተዉ። ስለዚህ ስሟ ባቤል ተባለ። ከዚያ እግዚአብሔር የምድርን ቋንቋ ሁሉ ለውጧልና። ከዚያም እግዚአብሔር በምድር ፊት ሁሉ ላይ ስለበተናቸው የሴም ትውልድ ይህ ነው ብሎ የአባታችን የቅዱስ ሴምን ታሪክ ይቆጥር ይጀምራል። ሴም የመቶ ዓመት ልጅ ነበረ፣ አርፋክስድንም ወለደ ከጥፋቱ በኋላ በሁለት ዓመት እያለ የሴምን ትውልድ ቆጥሮ ቆጥሮ አብርሃም ጋር ይመጣል። አብርሃም እንግዲህ የነገዶች አባት ነው እንደምናውቀው። በዚህ በኩል አረቦችን በዚህ በኩል አይሁዶችን ወልዷል። ኋላም ለእኛ ክርስቲያኖችም አባታችን ነው። ምክንያቱም አምልኮተ ጣዖትን ጠልቶ የአባቱን ጣዖቶች ሰባብሮ ተሰዶ ወጥቶ ጥሩ ስደተኛ በእግዚአብሔር አምኖ የእግዚአብሔር አምላክን ያችን የቃል ኪዳን የተወደደች የእግዚአብሔር መንግስትን ቀን አይቶ ለስጋው ደግሞ ለቅዱስ ቁርባን ምሳሌን አይቶ ልጅን ሰዋልኝ ተብሎ ተራራ ወጥቶ መልከጼዴቅ አቁርቦት ጥምቀትን አይቶ እንግዲህ ዮርዳኖስን ተሻግሮ አብርሃም ታላቅነቱ፣ ቅዱስነቱ፣ እምነቱ፣ ኪዳኑን፣ ግዝረቱን አሁን የምንጫወቱ አይደለም። ብቻ ግን የአብርሃም ወይም አብርሃማውያን ሃይማኖቶች አብርሃማውያን እምነቶች ነው የሚባሉት በምድር ላይ ያሉት ትልቁ ትላልቆቹ እምነቶች ያው ከሌሎቹ ከነ ሽንቶይዝም ከነ ቡዲዝም ከነ ጵንጥጥና ወይም ፕሮቴስታንቲዝም አይም ተላላቆቹ አለ እንጂ በእውነቱ ደግሞ በህዝብ ብዛት ተላላቆቹ አለ እንጂ ውስጣቸውን ስንመሰክር ሃይማኖት አንዲት ነች፣ እርሷም ተዋህዶ ነች። ነገር ግን ስናየው እስልምናም በእስማኤል በኩል ከአጋር ከግብፃዊቱ አገረዱ በወለደው በኩል የመጣ የአብርሃማዊ እምነት ነው። አይሁድም ይሁዲነት እንግዲህ እስከ ዛሬ አይተው ሊያምኑ ባልቻሉት ከያዕቆብ በተወለዱት እስራኤል ዘስጋ ያላወቁት ጸጋቸውን የተበሉት እነኛ እንግዲህ የአይሁድ እምነት ነው ማለት ነው። ክርስትና አብርሃማዊ እምነት ነው። ምክንያቱም ራሱ ክርስቶስ ከአብርሃም ዘር ተወልዷል፣ ቀኑን አይቷል፣ ጠብቋታል እንዳሉ ነው አብርሃም። ስለዚህ አባታችን አብርሃም ኢትዮጵያዊ ነው። የእሱን ኢትዮጵያዊነት በኋላ እንመጣለን። ሲቆርብ ነው ኢትዮጵያዊ የሆነው ማለት ነው። እቺን የቃል ኪዳን ምድር እቺን የቃል ኪዳን ህዝብነት ማዕረግ የተሾሙ መልከጼዴቅ አቁራቢው ኢትዮጵያዊ ነው። ከዋልድባ ገዳም ሄዶ ኢየሩሳሌምን መስርቶ ቆርቁሮ እየሰዋባት እያጠነ በመኖሩ እንግዲህ ንጉሰ ሳሌም የተባለ ዘላለማዊ ካህን ዘመኑ አይቆጠርም፣ ለትውልዱ አይቆጠርም፣ ለዘመኑ ህልፈት የለበትም የሚባል መልከጼዴቅ እግዚአብሔር ሰው እንግዲህ በተአምር ላይም ተጽፎ የምናገኘው ነው። በመጽሐፍ ቅዱስም ተጠቅሷል ብዙ ጊዜ። አሁን ለምሳሌ ጳጉሜ ሶስት ዕለት መልከጼዴቅ ካህን ብለን እረፍቱ ብለን ስናከብር አይተን ገርሞኝ ነበር። አንዳንድ ጊዜ ተዋህዶ ፍቅር ብቻ እንሆናለን፣ ፍቅር ብቻ እንሆንና እውቀት ትንሽ ታጥረናለች። ምንም ማድረግ አይቻልም። እግዚአብሔር አምላክ ያማምረን እንጂ መልከጼዴቅ አላረፈ። መልከጼዴቅ ዛሬም የት እንዳለ አይታወቅም። መልከጼዴቅ ትላንትና መነገር ላይ ስታልፉ እንግዲህ በአጠገባችሁ ላለማለፉ ያለን ማስረጃ መልኩ ያስታውቃል። መልኩ ሊያበራብን ይችላል። ፀሐይ መልኩ በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስን መልክ ይመስላልና እንደዚህ አይነት ሰው ካላየን እሺ አላለፈም። ግን በተለይ ገዳማት የሚሄዱ ሰዎች አንደኛው መነኩሴ አንደኛው ቀዳሽ ካህን ዛር የተረኘው ወይንም ከዚያ የሚወጣ ተራ የኔ ቢጤ የሚመስሉ አንደኛው ሰው አንደኛው ባህታዊ ከጫካ የሚወጣው ወይ እኛም ማናየው ስውር ወይ ደግሞ ስውርም ባይሆን የተገለጠ እኛም ማንደርስበት የተባረከ ገዳም የተቀመጠ አንዱ ገዳማዊ አንዱ ባህታዊ መልከጼዴቅ ነው ማለት ነው። እስከ ዛሬ አልሞተም። ምክንያቱም ዘመኑ አያልፍም ይለናል። ሞትን አይቀምስም መልከጼዴቅ። የጌታችንን መድኃኒታችንን ኢየሱስ ክርስቶስን ተመስሎ ለዘላለም ካህን ሆኖ ይኖራል ሲቀድስ።
ይህ ነው የመልከጼዴቅ ክህነቱ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በከመ ሲመቱ ለመልከጼዴቅ ብለህ አጥምቀኝ አለው ቅዱስ ዮሐንስን በተጠመቀ ጊዜ። የሌዊንም ክህነት ንቁ አሳልፎ አይደል ግን የማን እንደሚበልጥ መስክሮ የቀደመውን የመልከጼዴቅን ክህነት ላይ አስምሮ ነዋ በጉ ለእግዚአብሔር እንግዲህ ነዋ በጉ ለእግዚአብሔር ከሳት የብርሃን በከመ ሲመቱ ለመልከጼዴቅ የብርሃን ፈንጣቂ የብርሃን ገላጭ በሹም በመልከጼዴቅ ሹመት የተሾምክ የእግዚአብሔር በግ ተብሎ የተጠመቀው እነሆ የእግዚአብሔር በግ ተብሎ በዮሐንስ ሐዋርያም በዮሐንስ መጥምቅም የተመሰከረው የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በመልከጼዴቅ ሹመት ሹመቱ እንደ መልከጼዴቅ መባሉ የማያልፍ ሹመት ስላለው ነው። ይህ ኢትዮጵያ የካህን መልከጼዴቅ ከኋል እንድባ ሄዶ ኢየሩሳሌምን የሰራው ኢየሩሳሌምን የገደመው ማለት ነው። ብዙ ታሪክ አለ። አዳምን አጥንት ይዞ ያጥናት ነበር እንደ ታቦት በህገ ልቡና ዘመን ብዙ ነገር አለ። ዋናው ምን ልምል ነው? እርሱ አብርሃምን ባቆረበው ጊዜ ኢትዮጵያ ያደረገው አከበረው የምትለዋን ተናግረን ለማለፍ ነው። እና እንደ የሶስቱም ሃይማኖቶች በምድራችን ያሉ ክርስትና፣ እስልምናና ይሁዲነት የአብርሃም እምነቶች ይባላሉ። ምክንያቱም ከቤተ አብርሃም ነው የተገኙ እና እሊህ እምነቶች ሁሉም ህግ አላቸው። ከዚያም አስቀድሞ እንዳለን ህገ ልቡና አላቸው አባቶቻችን። ነገር ግን ከአብርሃም ልጅ በይስሐቅ ከይስሐቅ ልጅ በያዕቆብ ዘመን ረሃብ መጣና ልጆቹ ወደ ምድረ ግብፅ ተሰደዱ። ይህም ምሳሌው ሌላ ነው። ግብፅ ጽልመት ነች። ከዚያ በኋላ እንዴት ከዚያ ነፃ እንደወጣቸው እግዚአብሔር ከአራት መቶ ዓመት ባርነት በኋላ ሁሉ ሌላ ታሪክ፣ ሌላ ምሳሌ፣ ሌላ አንድምታ ያለው ቢሆንም በአጭሩ ፊት ለፊት ታሪኩን ስናየው ግብፅ ተሰደዱ። 12 ሆነው የገቡት ስንትና ስንት ሺህ ተዋለዱ ኖሩ። ዮሴፍን የማያውቅ ንጉሥ መጣ፣ ጨቆናቸው። ፒራሚዶችን ሰሩ፣ ብዙ የግብፅ ከተማዎችን ሰሩ፣ ወጡ። እግዚአብሔር አምላክ በሙሴ በሰማይ በደመና እየመራ ባህር እየከፈለ በምድር እያበላ መና እያወረደ እየመገበ ውሃ እያፈለቀ እያጠጣ ከጥም ከሞት ከበሽታ ከሁሉ ነገር ታድጎ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሚካኤል ልኩ በተለያየ ተአምራት በተለያየ መልኩ ብዙ ብዙ ተአምር እንግዲህ ሊክዱት የማይቻል ሳይንስም ቢሆን የማይክደው እስከ ዛሬ ሰው ልጅ ገልጾ የማይጨርሰው ሊናቅ የማይችለውን ተአምራት ሰርቶ መራቸውና አውጥቶ ለአባታችን ለአብርሃም ቃል ኪዳኑ ገብቶ ወደ አሳየው ማርና ወተት ወደምታፈልቀው ምድር አገባቸው። ያኔም ሕገ ልቦና አለቻቸው። ሕገ ልቦናቸውን ግን እንደ ኢትዮጵያውያን ስለማያውቁት ስለማያከብሩት በባርነት ስለኖሩ ስለተረሳቸው በቃ የሰው ልጅ ክፋት ስለሚመቸው ክፋት ኮራፕት ስላደረገ ወይንም ስላጣረሰን ሕገ ኦሪት እንግዲህ በእፀ ጳጦስ በደብረ ሲና ነበልባለ ካህመለ ማለ ተቀላቅሎ የመብርሃን አምሳለ ታየና እሳቱ ነበልባሉ ሐመለ ማሉን ሳያቃጥለው ሐመለ ማሉ ወይንም ቅጠሉ እሳቱን ነበልባሉን ሳያጠፋው እንዲሆኑ እግዚአብሔር አምላካችን የስጋው ቢሆን ነገር ደግሞ ለአባታችን ለሙሴ ገለጸለት። ተሰዱ አንደኛውን ምስሪ ወይንም ግብፃዊ አንደኛው አይሁዳዊ ሲገድሉ አይቶ ሲጣል አንደኛው ግብፃዊ አይሁዳዊውን ሲጨቁን አይቶ ግብፃዊውን ገድሎ እሱ በቤተ መንግስት ነበር ያደረው። በነጋታው ሊያስታርቃቸው ሄድ ማን አንተ በእኛ ላይ ደግሞ ዳኛ አድርጎ ሾመህን ነው ወይንስ ትላንት ምስሉን እንደገደልከው እኔንም ገድለ ልቀብረኝ ነው ባሾ ውስጥ ሲሉ አንዱ አይሁዳዊ አይሁድ ወረኛ ሙሴ ታውቆብኛል ይህ ነገር እንዳይገድሉኝ ብሎ ወደ ኢትዮጵያ ወደ እናት ኢትዮጵያ ኮብልሎ ሌላ ጊዜ ያነብላቸዋለሁ እሱንም ታሪኩን። የኢትዮጵያ መቆየት መኖር ብቻ ሳይሆን ከካህኑ ዮቶር ተምሮ ሕገ ልቡና ብዙ ነገር ተምሮ ኢትዮጵያዊነትን እረኛ ሆኖ አካባቢውን የተጠቅሶ የተጻፈ ታሪክ አለ ከገዳማት የተገኘ እሱን አወራላችኋለሁ ሌላ ጊዜ። ብቻ ኢትዮጵያዊቷን ሲጳራ አግብቶ ወልዶ ሶስት ልጆች ተመልሶ በሄደ ጊዜ ነው እግዚአብሔር አምላክ ተገለጸለት፣ ታቦተ ጽዮንን አወረደለት ማለት ነው። ታቦተ ጽዮንን ካወረደለት ጊዜ አንስቶ ሕገ ልቡና ላይ ምን ተጨመረ? ሕገ ኦሪት ወይንም አስርቱ ትእዛዛት የምንላቸው የውጣ እግዚአብሔር አምላክ በእጁ የጻፋቸው ሕግጋት መጡ። ይህንን አክብረን እየኖረን ይህንንም ያላከበሩ ያልሰሙ ብዙ ናቸው። ግን የተሳፈጡትና ያላመኑበት የናቁት ሁሉ እየተዋረዱ ዳጎን እየሰገደላት እንግዲህ ጽዮን የእግዚአብሔር አምላክ ማደሪያ ታቦት ጽላት ተከብራ ታፍራ ኖረች።
ኋላ አይሁድ እንደምናውቀው ኃጢአታቸው ብዙ ነው። አይሁድ አይሁድ ስል አይሁድን ለመኮንን እኛን ጸድቅ ለማድረግ አይደለም። እኛም ብንሆን ኃጢአታችን በበዛ ቁጥር ሁሉ ኃጢአታችን በበዛ ጊዜ ሁሉ እንኮረኮማለን፣ እንደቆሳለን። አይሁድም እንደዚሁ ኃጢአታቸው፣ ክህደታቸው፣ ንቀታቸው፣ ጽልመታቸው፣ ጥላቻቸው በዛና ጥጋባቸው፣ ትምክህታቸው በዛና ካለኛ ህዝብ የለም ባሉና እንግዲህ ባስቸገሩት ጊዜ፣ ጣዖታትን ባመለኩ ጊዜ፣ ማንነታቸውን በካዱ ጊዜ እግዚአብሔር አምላክ ጽዮን ትነሳቸው ዘንድ ፈረደባቸው። የተሻለች ምድራቷን ወዷልና መጀመሪያም የዚህ ሁሉ መውጫ የዚህ ሁሉ መነሻ ወደሆነች ወደ ከበረች ኢትዮጵያ፣ የዛሬቱን የረከሰች ምድር አይደለም፣ ወደ ከበረች ኢትዮጵያ፣ ያቺ እንግዲህ እንደ ክርስትና ያለች ሰማያዊት የሆነች ኢትዮጵያ፣ የገነት አምሳል የሆነች ኢትዮጵያ ይገባ ዘንድ ቃሉ ትገባ ዘንድ ጽዮን እንደዚያ የሚያመልኳት በሕገ ልቡና እየኖሩ ሳያውቋት ለሚገዙላት እስራኤል ሙሴ ያወርዶላቸዋል ታቦት ጽላት ቤት እየሰራላት ነው ሰለሞን ብላ ባለፈው እንዳነበብነው ንግሥተ ሳባ ተጉዛ ያን ሁሉ መንገድ ልሳ ለማት ብላ ብቻ ልጇን ስትልክ ምኒልክ ቀዳማዊ ጨንቋን ብቻ ትንሽ እንዶ ቆርጦ ይሰጥ ዘንድ ለምን ነው እዚህን ቀድስባትን ለምናት ዘንድ እያሉ ወደ እሷ ወደ ኢየሩሳሌም ዞሮ ነበር የሚጸሉ የሚሰግዱ ኢትዮጵያ እንዲህ ለሚያከብሯት የቃል ኪዳኒቱን ምድር ለሚናፍቁት ለኢትዮጵያ ልስጣቸዋል። እና እንግዲህ ይህንን ነቢዩ ኤርሚያስ ምን አለው? ልክ ጽዮን ከወጣች በኋላ አክሱም ጽዮን ወይም ኢትዮጵያ ከገባች በኋላ ናቡከደነጾር በፉጨት እጠራብሻለሁ እንደተባሉ እንግዲህ ገብተው ድምጥማጧን አጥፍቷታል፣ አፍልሶታል፣ ህዝቡንም አግዘውታል። እነ ናቡከደነጾር እነ ሰናክሬም ቆጥረን ማንጨረሳቸው መጥቷታል፣ አስጨንቋታል። ይችን እስራኤል ኢየሩሳሌም እስከ ዛሬ ድረስም አልተሰራችም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንኳ በተወለደ ጊዜ በሮማውያን ባርነት ስር ነበሩ። ኢየሩሳሌም ከዛን ጊዜ አንስቶ ከሶሎሞን ሰዓት ንግሥተ ሳባ ሄዳ ከተመለሰችና ልጇ ምኒልክ ልካ ጽላተ ጽዮን ኢትዮጵያ ከገባች በኋላ እስከ ዛሬ ድረስ ኢየሩሳሌም እንደነበረች መመለስና መሰራት አልቻለች። እነሱ የሚጠብቁት አይሁድ የሚጠብቁት መሲህ እስከ ዛሬ እንደሰቀሉት አያምኑ። መሲህ ይመጣል፣ ሰው ነው፣ ንጉስ ነው፣ ኢየሩሳሌምን መልሶ ይሰራታል፣ የሰሎሞንን ግንብ ያነጸዋል፣ በሁሉም ሃይማኖቶች መካከል አንድነትን ያመጣል። ይህንንም ሌላ ጊዜ እንኖራለን። ብቻ እንዲህ ነው የሚሉት አይሁዶች። ይህ ሁሉ በኢትዮጵያ ነገስታት የተሰራ ነው። እሱንም ዝርዝሩን ሌላ ጊዜ እናመጣለን። የተሰቀለ ነው ያልካዱ የኢትዮጵያውያን ነገስታት አልተሰቀለም የሚሉ የአይሁዱ መሲህ የሚጠብቁትን እንዳለ ሲሰሩ ነው ይኖሩ። በተለይ የመጨረሻው ንጉስ ሁሉንም ሰርተው ራሳቸው ኢየሩሳሌም ፊት ለፊታቸው ቆመው አሁን ወደ ሀገራችን አዲስ አበባ እንሄዳለን፣ በሰለሞንም ዙፋን ላይ እንቀመጣለን ሲሏቸው ያጨበጭባሉ። የሚወሩት ነገር አልገባቸውም። አይሁድ ይህን ያህል ጸልመዋል። አሁን ያሉት አይሁድ ራሱ በመጽሐፍ ቅዱስ የምናውቃቸው የኦሪቶቹ አይሁድ አይደሉም። ይህ ሁሉ የነቢያቱም የትንቢቱም ነገር ብዙ ነው። ከአርዕስት ላለመውጣት ያህል ወደ ህግ እንመለሰውና ይሄው ኢትዮጵያዊው ንጉስ እንግዲህ አረበኛ ሄዶ ሰብታ ወይንም ናምሩድ ባቢሎንን ሲሰራ አሶር እንግዲህ እዚህ ጋር ዛሬ የምናየውን ሁሉ ወይንም ኢራቅን ምንን ሲሰራ አየ ነው። እግዚአብሔር አፈረሰባቸው፣ ግዕዝ ከሰው ልጆች ተነጠቀች። እስከዚያ ድረስ እግዚአብሔርን የሚያውቀው ሁሉ በህገ ልቦና የሚመራ ሁሉ ግዕዝን ማውራት ይችል ነበር። በግዕዝ ነበር የሚወሩ የሚግባቡ በመላእክት ቋንቋ። ኋላ ግዕዝን ነጠቃቸው። ምድር እንግዲህ ቃላታቸው ተመሰቃቀሉባቸው፣ መግባባት አቃታቸው። ጭራሽ የባሰ ህግ ለመጣስ የመራቸው ያ ነው። በጽልመት ያዛቸው። ለአዳም ለሔዋን እንግዲህ ያስፈረማቸው ዲያብሎስ ጠላታችን ደግሞ የምናውቀው ወዳ ደብዳቤ ያለ ነው እና ሲያባላቸው፣ ሲያጨፋጭፋቸው፣ ሲያጋድላቸው ያ ሁሉ አልፎ አልፎ ምን ለማለት ነው እንግዲህ ከሰሎሞን ሳባ ሄደች በኋላ ነቢዩ ኤርሚያስ ምን አለ? እነሆ በጽዮን ዘር ባላስቀረልን ነበር ፈጽመን በጠፋን አለ። ጽዮንን ወደ ኢትዮጵያ ሲያስገቡ ከሁሉም መኳንንት ልጆች ከሰሎሞን መኳንንት ልጆች በኩር በኩራቸውን አበረው አስይዘው ልከው ነበሩና እግዚአብሔር ለእውነተኞቹ እስራኤላውያን ለእስራኤል ዘነፍስ ለእውነተኞቹ አይሁድ ለእውነተኞቹ እስራኤላውያን ዘር አስቆየ፣ በኢትዮጵያ ዘር አኖረ። ከዛች ዘር ነው መብርሃን የተገኘችው። ከዛች ዘር ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ ነስቶ ነፍስ ነስቶ እንግዲህ ሰው ልጅ ሆኖ ተሰቅሎ ያዳነን ማለት ነው። አሁን ከህገ ኦሪት በኋላ እንግዲህ እሱ ደግሞ በመጣ ጊዜ ህገ ጋተ ወንጌልን ሰጥቶናል ልዑል እግዚአብሔር ወልድ ኢየሱስ ክርስቶስ።
እንግዲህ የስምንት ሺህ ዘመን ታሪክ ነው እና በሩጫ ለማውራት የሞከርኩት ይቅርታ፣ ብዙ የተዘለለ አለ እናብራራዋለን ቀስ እያለን። ያን ጊዜ ክብረ ነገስቱ እንደሚያስረዳን ብዙ የታሪክ ድርሳናትም እንደሚናገሩት በኩር በኩር ልጆቻቸውን ወደ ኢትዮጵያ በላኩ ጊዜ አይሁድ የሰሎሞንን መኳንንት ሮማውያን በመቅናታቸው በማስቸገራቸው ጽዮንም ኢትዮጵያ መግባቷን በማወቃቸው ሰሎሞን ያየውን ህልም እና ትንቢቶችን ፕሮፌሲ ሁሉ በመስማታቸው ለእኛም ልጆን አንግስልን ብለው ስላስጨነቁት ለእሱ ደግሞ ታናሽ ልጁን ሶስተኛ ልጁን ሴት ልጁን ነው መሰል ድሮላቸው ነበር፣ ወይ ሴት ልጁን የሶስተኛ ልጁን ነው ብቻ ከሴት ልጁ ጋር የሚሄዱ ወይ ከሶስተኛ ልጁ ጋር የሚሄዱ መኳንንት ባሉ ሴ አሁን ደግሞ ታናሽ ታናሾችን መጀመሪያ በኩሮቻችንን ወሰድ ከአሁን ደግሞ ትናንሾቹን ልትወስድ ነው እንዲህ ብሎ ሁለተኛ ልጆቻቸውን ልኮ ነበር መኳንንቱ። ያ ሌላ ታሪክ ነው። የሮማና የኢትዮጵያ ራሱ ጦርነት መነሻው ከጠቢቡ ሰለሞን ጊዜ ከዚያም ቀድሞ ነው። ብቻ ይህ የሰለሞን ዘር ይህ የታቦተ ጽዮን ነገር ኢትዮጵያ ገባ እንዳለን በህገ ኦሪት ተመራ ኖርንና ከህገ ኦሪት በኋላ ደግሞ እንግዲህ ህገ ክርስትና ወይንም ህገ ወንጌል መጣና በህገ ወንጌል ስንኖር ኖረን። እንግዲህ ነገስታቱ ምግብ ያወጡ ህዝቡን ቢያስተዳድሩ በህገ ወንጌል ነበር። አሁን ነው እኛ አሁን ቀዳማዊ አፄ ኃይለ ሥላሴ ናቸው የመጀመሪያውን የተጻፈ ህገ መንግስት ያወጡት እንጂ ከዚያ ጀምሮ ሁሌም በህገ ልቦና ነው የኖርነው። ስምንት ሺህ ዘመን የኢትዮጵያ ህዝብ ደግ የዋ ሩሩ ቸር ነበር፣ አይካድም። ጭካኔም ቢኖር በህገ ልቡና ይቀጣል። ከዚያ ውጭ ንጉስ ነበር ስዩመ እግዚአብሔር ስለሆኑ ነገስታት ኢትዮጵያ ንጉስ እግዚአብሔር የሾመ ነው እና እግዚአብሔርን ወክሎ በስጋ ላይ ይፈርዳል፣ በምድር በነፍስ ደግሞ እግዚአብሔር ፈራጅ ነው እና ፈሪያ እግዚአብሔር ያስተዳድራት ነበር ኢትዮጵያ። ፈሪያ እግዚአብሔር ነው። ከፈሪያ እግዚአብሔር ባሻገር ድንገት ዋልጌ ቢገኝ ዘራፊ ሰራቂ እንደዛሬ ሁሉም ሌባ ሳይሆን በፊት ንጉስ ይፈርድበታል። የሁሉንም ነገስታት ታሪክ ብናየው ብዙ እውቀት የሚያስጨብጥ ብዙ የሚያስቅ ብዙ የሚያዝናና ታሪክ እናገኛለን። እንዳለን ስዩመ እግዚአብሔር ናቸውና እግዚአብሔርን ወክሎ በስጋ ላይ ሲፈርዱ ኖሯል። የዳዊት ዙፋን ነው፣ መንበረ ዳዊቱ ራሱ ይፈራል፣ ይከበራል፣ በሌሉበት እንኳን ይታጠናል። ማለት ይቆምበት ነበር። መንበረ ዳዊት ነው፣ የዳዊት ዙፋን ነው፣ የሰሎሞን ዙፋን ነው፣ ኢትዮጵያ ዙፋን ማንም ተነስቶ የሚዛለፈው እንዲሚወራበት አልነበረ። ያ ነው ከ1966 በኋላ ኢትዮጵያ ብቻ ሳትሆን ዓለም ሁሉ እንደተምታታችው ምክንያት መንበረ ዳዊቱ በመናቁ የእግዚአብሔር ቃል እንግዲህ በመታለፉ በመረሳቱ ነው። በመረሳቱ መንበረ ዳዊቱ በመናቁ ስዩመ እግዚአብሔሩ በመነቀነቁ ነው ይህ ሁሉ ችግር የመጣው፣ ይህ ሁሉ ጽልመት እንዲተንሰራፋው ዘመናዊ በዛ ባሪያ ባሪያን ገዛ እንዲሉ አያቶቻችን አባቶቻችን። ሁሉም ምን ያዋቂ ነኝ፣ ሁሉም ምን ያዛዥ ነኝ፣ እኔ ልክ ነኝ፣ እኔ ልራመድ፣ እኔ ልቅደም በሚል በማይሆን ረግረግ ውስጥ እንግዲህ የጨመሩን እንዲህ ነው። እኔ አዋቂ ነኝ፣ እኔ አውቃለሁ እያሉ ሁሉም እግዚአብሔር የለም ብለው ተመለሱ ወደ ጥንት አባቶቻቸው ነገር፣ ወደ ሰናወር ህዝብ፣ ወደ ህዝበ ሰናወር፣ ወደ ጥቅመ ሰናወር ተመለሱና ኒኩሌር ፓወር አማራቸው። ኢትዮጵያዊነታቸውን ረሱ፣ ሃይማኖታቸውን ረሱ፣ እግዚአብሔር የለም ባዮች ነገሱ። ስለዚህ ይህ ሁሉ ጽልመት፣ ይህም ሁሉ ግን ቃሉ ይፈጸም ዘንድ ነው። ይህ ሁሉ ግን አሁን ቃሉ ይፈጸም ዘንድ ነው። ግድ የለም ግን በስተመጨረሻው ዘመን እንግዲህ አፉንም ይከፍታል ይሳደባል የሚለው ያ ሁሉ የጽልመት ኃይል እስኪመጣ ይብን ሀሳዩ መሲህ እስኪነሳ ድረስ ምድር እንዲሆነ ገና ከዚህም እየከፋች መሄዷ ዳግማዊ ዲዮቅልጥያኖስ መነሳታቸው ክርስቲያኖች ከያሉበት እየተሳደዱ መጨፍጨፋቸው መታረዳቸው የማይቀር ነው። የጌታ ትንቢት ነው፣ ከተነበያቸው ነገሮች አንዱ ነው። አይቀርም ግን አሁን እንግዲህ ሳልዘግ ከመበተን ፈጠን ላድርገውና ነገሩን ህግ ሎ ኤንድ ኦርደር ወይንም ህግና ስርዓት የተያያዙ ነገሮች ናቸው እና የኢትዮጵያ ህገ መንግስት ይሄ የተጻፈው ህገ መንግስት ሲጀምር የሚለው ምዕራፍ አንድ ቁጥር አንድ ገጽ አንድ ምን ይላል? እንግዲህ የኢትዮጵያ ህገ መንግስት ምን ይላል ነበረ? ኢትዮጵያ ውስጥ ቃል በቃል አይደለም ይቅርታ፣ ግን ኢትዮጵያ ውስጥ ከጽንፍ እስከ ጽንፍ መሬት ከአጥናፍ እስከ ጽንፍ በቃ ከጠረፍ እስከ ድንበር ሁሉ ዙሪያው በውስጡም ያለው መሬት ሁሉ ንብረቱ፣ ከብቱ፣ ሰው፣ ህዝቡ ሁሉም የንጉሰ ነገስቱ ሀብት ነው ይላል። አለቀ፣ ጨረሰ።
ክልል ጥያቄ፣ የማንነት ጥያቄ፣ የቋንቋ ጥያቄ፣ የመሬት ጥያቄ ምና የለም። የንጉሰ ነገስቱ ሀብት ነው። በዚህ መገዛት የሁሉም ሰው ግዴታ ነው። ንጉሰ ነገስቱ የሰለሞንና የንግስተ ሳባ ተወላጅ እንደመሆናቸው ክብራቸው የማይገሰስ ስማቸው በከንቱ የማይጠቀስ በቀል ስልጣናቸው የማይገፋ ነው። ቁጥር ሁለት አንቀጽ አንድ ቁጥር ሁለት ይህን ህገ መንግስቱ መጀመሪያችን እየሄድን ስንመጣ ስለ እያንዳንዱ ነገር ስለ መሬት ይዞታ ሚሆን ስለ ኢትዮጵያ ሉዓላዊነት እስከ ግጦሽ መሬት ከታች ወርዶ ከላይ እስከ ውጭ ግንኙነት ፖሊሲ እስከ ተባበሩት መንግስታት ህግጋት ድረስ እስከ ዓለም ነፃነት እስከ ዓለም አንድነት የሰው ልጆች ሰላም የሰው ልጆች እኩልነት ባሪያ ገዢ መደብ ስለ ዓለም አስፈለጉ ስለ እግዚአብሔር ህግ ሁሉ ነገር የተካተተበት ህገ መንግስት ነበር። ይህንን ህገ መንግስት ሎ ባፈረሱ ጊዜ ወታደሮች እኛ እናውቃለን ብለው ኦርደር ወይንም ስርዓት ተፋለሰ ማለት ነው። በወታደሩ አገዛዝ የሆነውን የምናውቀው ነው። እያስዋሉን አረዱን፣ ሰዎች ተጨፈጨፉ። አገራችን ወደኋላ 79 እርምጃ ወደፊት የተራመደችውን ሊያህል ትንሽ እስኪቀረው በጣም በሚያስደነግጥ ሁኔታ ወደኋላ ተፈናጠረች። ታሪክ ነው። እንጮቶ ብለን ነው ህግ ተጥሷል። ከዚያን ጊዜ አንስቶ በዓለማችን ሌላው ዓለም ከዚያም ቀደሞ ከዚያን ጊዜ አንስቶ ደግሞ ሙሉ ለሙሉ ኢትዮጵያም ጭምር አፍሪካና አፍሪካን አንድ አድርገው እየገዙ የነበሩት የኢትዮጵያ ንጉሠ ነገሥት ከስልጣን እንዲወገዱ ከተደረገበት ዕለት አንስቶ አዘቅትና ረግረግ ውስጥ እየገባን መጣን። መሽቶ ማለት ነው። ሙሉ ዓለም ላይ ያለው ህገ መንግስት አርቃቂ አዋቂ ነኝ የሚል መንግስት ነኝ የሚል አካል ሁሉ ወንበዴ፣ ሌባ፣ አስገባሪ፣ ዱርዬ፣ ሽፍታ ነው ማለት ነው። አሁን አሜሪካን የሚሆን አውሮፓ ሩቅ ምስራቅ ይሁን መካከለኛው ምስራቅ ሁሉም ወንበዴ፣ ሁሉም ራሱን እንግላንድ ትሁን ኢጣሊያ፣ ሮማ ትሁን ግሪክ ማለት ነው። ሁሉም እኔ ንጉስ ብሎ የተቀመጠ በራሱ የተኮፈሰ እንጂ ማንም እግዚአብሔር የሾመው ጠፋ ከምድር ማለት ነው። ቀዳማዊ ኃይለ ሥላሴ የመጨረሻው ስዩም እግዚአብሔር ናቸው። እና ምን ልል ነው ኢትዮጵያ ውስጥ ስዩም እግዚአብሔሩ ይከበራል ያልኩትን ነገር ለሃይላይቱ ለማድረግ ወይም ለማስመር ነው ይህንን እየተናገርኩ ያለሁት። እንመልከት። በቴዎድሮስ ጊዜ ከዘመነ መሳፍንት ማብቃት ከዳግማዊ ቴዎድሮስ አንስቶ እስከዚህ እስከ 1966 ከቀዳማዊ ኃይለ ሥላሴ መውረድ ድረስ ያለው ጊዜ ሴቲቱ ተጨንቃለች፣ ሴቲቱ ምጥ ላይ ነች የምንለውን ጊዜ ይመስል ነበር። ኢትዮጵያ በጣም ተጨንቃ ነበር። ይቺን አንድ ኢትዮጵያ ይቺን አዲሲቱን ኢትዮጵያ የመፍጠሩ ጭንቀት ሀይ ቴንሽን ወይም ከፍተኛ ደረጃ ላይ የደረሰበት ወቅት ነበር። ዛሬ ማንም ተነስቶ አዲሲቱ ኢትዮጵያ እፈጥራለሁ የማለት ሞራሉም ችሎታውም ስልጣኑም ኃይሉም የለውም። በድፍረቱ ቢለውም ይቀሰፍበታል፣ ይከፍልበታል። ምክንያቱም አዲሲቱ ኢትዮጵያ በአባቶቻችን አጥንትና ደም ተገንብታ አልቃለች። አዲሲቱ ኢትዮጵያ ከተመሰረተች ቆየች። ኢትዮጵያ አዲስ ነች ጥንትም ስትመሰረት ብቻ። የስዩም እግዚአብሔርን ስልጣን አለመገርሰስ፣ ክብር አለመጣስ፣ መብት አለመገፋት ምናየው እንዳን የነገስታቱ የኢትዮጵያ ነገስታት ምድራዊውን ዙፋን ነው እያወራሉት። የሰሎሞን ዘሮች በምድር ያላቸውን ክብር ነው። በሰማይም በምድርም አምሳያ የሌለው የማይፎካከሩት የማይገዳደሩት ማንም ደፍሮ በፍቅር እንደው ማረኝ ብሎ በአንቃዶ ሊጸልይ ካልሆነ ደፍሮ በንቀት ቀና ብሎ ሊያየው የማይችለው ጠላቶቹን ሁሉ የሚያሳፍረው ቀጥቅጦ የሚጥለው ድል አድራጊ ዋነኛውና የመጀመሪያውም የመጨረሻውም አልፋ ኦሜጋ ንጉሰ ነገስታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እርሱ ግን የሾማቸው ያን እስራኤል ንጉስ ሹምልን ብለውት ነበርና በቅብአ ሳሙኤል በምድር የወረደች ይህች የእስራኤል መንበር ይህች የጠቢቡ ሶሎሞን ይህች የቅዱስ ንጉስ ዳዊት አባታችን መንበር ላይ ግን የሚቀመጠው የጽዮን ባለቤት ሙሴ ታቦተ ጽዮንን ይዞ ህዝቡን እንደመራው ከዚያን ጊዜ አስቶ ዛሬም ዘወትርም ለዘላለም ሁል ጊዜም ታቦተ ጽዮን ጽላተ ጽዮን በኢትዮጵያ የምትመስል በመብራን የምትመስል ታቦቷን ጽላቷን የያዘ ጽላቷ ጌታችን መድኃኒታችን ኢየሱስ ክርስቶስ ቃሉ ማለት ነው። ማደረው ደግሞ ታቦቱ እመቤታችን ቅድስት ድንግል ማርያም ናቸው። ሀገረ ሲሆኑ ኢትዮጵያ ናቸው። እና ይህንን የያዘ ንጉስ ጦርነት አይሸነፍም፣ ሰይጣን አይሰለጥንበትም፣ ጠላትም እንግዲህ አያሸንፈውም፣ ድል አይነሳውም ማለት ነው። ሁሌም ድል ነሽ ነው። ስለዚህ ነገስተ ኢትዮጵያ ከዳዊትና ከሰለሞን በኋላ ይቺን ጽላት ስለያዙ የጽዮን ንጉስ እንደመሆናቸው ማንም ድል ያልነሳቸው፣ ማንም የማይጋራቸው ስልጣን ያላቸው፣ ማንም የማይጋፋቸው የማይሳፈጣቸው ታላላቆች ነበሩ። ምድራችን ዛሬ እንዲለመሆኗ ጥሩን ነገር ሁሉ ያበረከቱ ነገስተ ኢትዮጵያ ናቸው ብንል ማካበል አይደለም። ምድርን ቀጥቅጠው የሰሩ ነገስተ ኢትዮጵያ ናቸው። ዘራቸው የሚቆጠር ከአዳም ነው። በአጭሩ ከሰብታ ወይንም ከናምሩድ ጀመር ነው። ቅድም አመጣ ነው
የሴ ሜካምና የያፌት ልጆች እንግዲህ ዘር መበተን በመድር ላይ መካፈል ቦታ የያንዳንዳቸውን እርግማንና ምርቃት ምን እንደሰሩ የከነአን ልጆች ማን የማንን ርስት እንደያዘ ማን የማንን ቦታ እንደያዘ ማን የማንን ህዝብ እንዳጠቃ ማን የእግዚአብሔርን ቃል እንደጣሰ ሁሉንም ሌላ ጊዜ በሰፊው እንመጣበታለን። ላለማስረዘም ለማሳጠር እየሞከርኩኝ ነው እና እኔ የስልጣኑን አለመገርሰስ የኢትዮጵያ ንጉስ በምን አይነት ህገ ወንጌል ሲመጣ ህገ ኦሪትን አልሻረም። እኔ ህግ ልሽር አልመጣሁም ልፈጽም እንጂ እኔ ኦሪትን ልሽር አልመጣሁም ልፈጽም እንጂ እውነት እውነት እላችኋለሁ ሰማይና ምድር ስክታል የውጣ አንዲቱም ቃል አታልፍም ያለው ጌታ እግዚአብሔር ወልድ ኢየሱስ ክርስቶስ ኦሪትን ሊፈጽም ኖሮት ሊያሳየን በደንብ ሊያበራልን ያን ኦሪት ለእስራኤል ብቻ ከዚያም ውጭ ለኢትዮጵያ ብቻ ነበር የበራችና እሷን ለዓለም ሊያበራት አይደለምና በብሔር እዚህ ጋር ራሽያና ጃፓን እና አንታርክቲካና አትላንቲካ ምናምን ምድር ላይ ያሉ ሁሉ አህዛብ ሳይቀሩ ነጩም ጥቁሩም ቢጫውም ቀዩም ሁሉም ያቺን ህግ ያውቋት ዘንድ የውጣን ያውቋትን ጽዮን ታበራ ዘንድ ስጋ ለብሶ ቃል ሲኖር እናይ ዘንድ የአዳምን በደል ቀጥቅጦ ሰርዞ ዲያብሎስን አሳፍሮ ያወጣን ዘንድ ነፃ መንግስተ ሰማያትን እንወርድ ዘንድ ነውና እግዚአብሔር አምላክ የመጣ የሁሉን ኃጢአት ሊያስተሰሪ እንግዲህ እርሱ በጎኖ ስለታረደ ለካምም ለሴምም ለያፌትም ከሁሉም ዘር ተወለደ ሁሉንም ነፃ ወጣ ለሁሉም ለዓለም አበራ ለዓለም አበራ እንዳለን ከሰማይ ዝቅ ከምድር ከፍ ብሎ በማዕከላዊ ምድር በቀራንዮ ተሰቅሎ ለዓለም አበራ ሁላችንም ነፃ ወጣና ይህች ዓመተ ምሕረት ተጀመረች እንጂ ከዛ በፊት ያለው ማን መቅደስ ሰሪ ማን መስዋዕት አሳራጊ ማን ንጉስ ማን ባሪያ የተረገመ እንደሆነ እንዳልነው ሁሉንም የቀደመ ታሪኩን ሌላ ጊዜ የምናመጣው ነው። ቢሆንም አሁን ይህን ሁሉ እያነሳን ያለ ነው የኢትዮጵያንም የህግና የስርዓት ሎ ኤንድ ኦርደር ምንነት አስፈላጊነትና የኢትዮጵያን ደግሞ ድርሻ የኢትዮጵያን ማንነት የኢትዮጵያን ታላቅነት የኢትዮጵያ ንጉስ ማን ነው ስለምንድን ነው እያወራን ያለ ነው የሚለውን ለመግለጽ ነው እና ነገስተ ኢትዮጵያ እንዲህ ነው ክብራቸው። በአጼ ቴዎድሮስ ጊዜ ወደ አንዱ እንመለስ። አጼ ቴዎድሮስ ጊዜ አንድ ሌባ አንድ ገበሬ ቤት ገብቶ ከጋጣው ከብት በሌሊት ነድቶ ሊወጣ ሊዘርፈው ሲል ገበሬው ነቃ። ተነሳና ቢደርስበት ፋኖሱን ቢያበራ ሌባው ደንግጦ እግነው ጭመሮ ተጀመረ። ሌባው ለካ ጎበዝ ነበርና ቢሮት ገበሬ ሊያባሩጠው አልቻለም። ሊደርስበት ሳይችል ቀርቶ ከሩቅ እያየው በቴዎድሮስ ቁም በቴዎድሮስ ይዣለሁ አለው። እውነተኛ ታሪክ ነው የምነግራችሁ። በቴዎድሮስ ይዣለሁ ሲለው ንጉስ ኢትዮጵያ ውስጥ ክብር ነው ሚኒሊክን ብሎ አይዋሽም ጃንሆይን ብሎ ምሎ ካልፈጸመ ይገረፋል እሱም ይደንቋል። ምን ያለ ሰይጣን ምን እግዚአብሔር የማይፈራ ነው በንጉስ ይመላል ነው የሚል በእናትም ብሎ ማፍረስ የለም ግን በንጉስ መማል ደግሞ በእግዚአብሔር እንደመማል ነበር። በኢትዮጵያውያን ዘንድ ንጽሐ ልቡና ባላቸው ዘንድ እግዚአብሔር ጋማ ማን ደርሱ እግዚአብሔር ጋር ማን ተዳፉ? መጀመሪያ ለንጉስ ያላቸው ፍርሃት፣ ለንጉስ ያላቸውን ክብር፣ ለህግ ያላቸውን ክብር፣ ህገ ልቦናን፣ ህገ ወልድን፣ ህገ ወንጌልን እንዴት አንድ ሆኖ ስጋ ለብሶ መኖር ማለት እንደሆነ ኢትዮጵያዊነት ነው ለመግለጽ እየሞከርኩ ያለሁት። በቴዎድሮስ ይዣለሁ ቁም ሲለው ሌባው ቆመ ባለበት ቀጥ ሲል ደንግጦ ገበሬው በጣም ሮጦ ደግሞ ነበርና ተናዶ ቃታ ሳበ አቀባብሎ ታፋውን ብሎ አሎና አስሮ ያኔ እንደምናውቀው በኢትዮጵያ እንዳልን ነው ህገ ልቦና እኛ ጋር ጥንት እንደመነበሩ ተከብሮ የሚኖር ከዚያ ህገ ኦሪትም የኛው ከዚያ ህገ ወንጌልም የኛው ጌታችን መድኃኒታችን ኢየሱስ ክርስቶስ ያመጣው እንደመሆኑ በአካል እየተኖረ ነው ኢትዮጵያ ብለናል አይደል። ህግ ግን ሲጣስ እጅ ከፍንጅ ሌባ ሲያዝ አይኔ ወጣ የሚወጣ ባንልም እንኳን ከባድ ነው። ያገሬ ሰው እጁን ከእጅ ጋር ያስባል። ሌባውን ከተሰራቂው ጋር የታሰርና ነው በቁራኛ እንግዲህ ደጅ ጥናት ዳኛ ጋር ባላባት ጋር የሰፈር ሹም ጋር የግዛት ሹም ጋር ይኬዳል። ከዛ በኋላ እሱ ይፈርዳል። ከእርሱ አቅም በላይ ከሆነ ወይ ካላመነ ይግባኝ ይባላል። የበላይ ሹም እያለ ንጉሰ ነገስት ድረስ ይፈረዳል። ንጉሰ ነገስት ድረስ ይቀርባል። እንግዲህ ጉዳይ ማለት ነው። እንደ ዛሬው ገዢ ህዝቡን አይንቅም። ንጉስ ቁጭ ብሎ የአንድ ግዛትን ወይም የአንድ ከተማን የአንድ ሰፈርን ችሎት ተቀምጦ ሲፈርድ ሲሰማ እናገኘዋለን እና ብቻ ይህ ገበሬ እንዳጋጣሚ እዚያው ነበርና አጼ ቴዎድሮስ ቤተ መንግስት አጼ ቴዎድሮስ ችሎት ቀረበ። ይዞት ሌባውን ይክፈለኝ ብሎ ጭራሽ ሌባ ይዣለሁ ሲዘርፈኝ ከዚህም በፊት ብዙ ጠፍቶኛል ብሎ ከዛ ክሱን ተናገረ። ተኩሽ ያስኩት እንዲህ እንዲያርጎ ሲል ሌባ ነው ተብሎ ሊፈረድበት ሲል ጃኖ ይናገር ዘንድ ይፈቀድልኝ አለ ሌባው።
እሺ ተናገረ ቢባል እኔ በሬዲታው ሰርቄ አንዱ ግን ሮጬ አምልጬው ነበረ። ሮጬ ሮጬ የት ከደረስኩ በኋላ በቴዎድሮስ ይዤሃለሁ ቁም አለኝና ብቆም ተኩሶ እግሬን መታኝ። መያዙ ካልቀረ ለምን ተኩሶ አቆሰለኝ አለ። ተናደዱ። ዳኛው ተናደዱ። ቴዎድሮስ እንዳይሰሙ ነው የተባለው። እንዴት በንጉሥ ስም አስቁመ ተኩሰ ትመታዋለህ ተብሎ አብሮ ተፈርዶበት ገባ ማለት ነው። ይሄ ከብዙ ምሳሌዎች አንዱ ነው። አንዲት ንግሥት ከልጇ ጋር ተስማምታ ንጉሱን ለመገልበጥ መሞከሯ ስለተሰማ ብቻ ጀርባ አጥንታቸው እስኪታይ ነው የተገረፉት ልጆቹ ሚስትየቱም። ስዩመ እግዚአብሔር፣ የእግዚአብሔር አምሳል ማለት እኮ ነው። እንዴት የዳዊትን ዙፋን ልገለብጡ ታስባላችሁ? ይህ ምን አይነት የሰይጣን ሀሳብ ነው? መንግስት ግድ በታጨራሽ እንዲህ ነበር የሀገሬ ሰው። አሁን እንዳለው በጃንሆይን ምኒልክን ብሎ ከማለ ማለ ነው እንግዲህ ስሟን አይጠራም በከንቱ እና አስቡት፣ የእመቤታችንን ስም ከመጥራት ቀጥሎ የመላእክትን ስም የእግዚአብሔርን ስም ከመጥራት ቀጥሎ የንጉስ ስም የእናት ስም በእናቱም ከማለ ወደ አላለም፣ በንጉስም ከማለ ወደ አላለም። ይሄ ነበር የኢትዮጵያ ንጉሰ ነገስት ቦታው። እንዳለን ከ1966 ዓመተ ምህረት በኋላ የባሪያ መደብ እንግዲህ ገዢ ሆነ ካለ በኋላ ሶሻሊዝም ምኒዝም በሚለው በዓለማዊና በሰይጣናዊ አገዛዝ ስሞች ህዝቡ ተቃወሰ፣ አእምሮ ተበወዘና እንደዚህ ስተናል ማለት ነው። ባጭሩ ይህንን ይመስላል ስለ ህግ ያለው። ግን አሁን እንዳለን ህገ ልቡናን ህገ ኦሪት አልሻረቻትም። እንደውም አታመንዝር፣ አትስረቅ፣ አባትናትህን አክብር፣ ሰንበትህን አክብር እያለች በጽሁፍ አረቀቀቻት እንጂ ህገ ኦሪት ህገ ልቦናን አልቻለቻትም። እንደዚያ ሁሉ ህገ ወንጌልም ህገ ኦሪትንም ህገ ልቦናንም ጠቅልሎ ጌታችን መድኃኒታችን ስጋ ለብሶ ሁላችንም የሰው ልጅ እነሆ የሰው ልጅ እያለ የሰውን ልጅ ወክሎ ኖረ በምድር እንጂ አንዳቸውንም አልሻራቸውም። ያን ጊዜ ግሪኮች የተለያዩ አሁን እነ አንድሮሜዳ እነ ሴዮፈስ እነ ካሶፒያ በሰማይ ከዋክብት ኮንስታሌሽን ናቸው ነው የምናያቸው፣ የኛው ነገስታት ናቸው። አማልክተ ግሪክ የግሪክ አማልክቶች ጥሮቹ አብዛኞቹ የኛው ነገስት ናቸው። ከዚህ ውጪ ግን አሉ እና አርጤምስስ ደግሞ የሰይጣን እንግዲህ ጥንቆላ አምላኪዎች ብቻ። እነዚያ ሁሉ የዚያን ጊዜ ወግ ሆኖ የዜውስ ልጅ ይላል ፐርሴስ ይመጣና አንድሮሜዳን አዳናት የሚባለው የገሌ ልጅ የዜርሰስ ልጅ ማን ጋድ ሀፍ ጋድ ሀፍ ማን ነው ይባላል። በቃ ግማሽ አምላክ ግማሽ ሰው የአማልክቱ ልጆች እነ አፍሮዳይቴ እነ ሜዱዛ እነ ብዙዎቹ በቃ የግሪክ አማልክት እንግዲህ ብዙ አይነት ጣዖት ብዙ አይነት አማልክት ነበር። እኔ የገሌ ልጅ ነኝ፣ እኔ የጁፒተር ልጅ ነኝ አለ ቄሳር። እኔ የጁሊየስ ምናምን አይነቶች በቃ የእንትና ልጅ ነኝ የገሌ ልጅ ነኝ ስለበዛ ሁሉንም ሲያረግሳቸው እግዚአብሔር አምላክ በአምሳሉ እንደሰራቸው ያውቃልና በአጭር ቁመናና በጠባብ ደረት መጣና እነሆ የሰው ልጅ እያለ ይናገር ጀመር። ሁሉም እኔ አሞራ ልጅ ነኝ እኔ እንትን ልጅ ነኝ በሚልበት ዘመን እነሆ የሰው ልጅ ተላልፎ ይሰጣል፣ ይይዙትማል፣ በሰው ልጅ መከራን ይቀበላል፣ ይሞትማል፣ ይነሳማል እያለ የሚሆነውን እየነገራቸው ሰርቶ አሳየ። ህገ ልቡናንም ህገ ኦሪትንም ህገ ወንጌልንም በአንድ አድርጎ በስጋ ኖሮ አሳይቶ ተሰውቶ ነፃ ወጣን። እግዚአብሔር አምላካችን ክብር ምስጋና ይግባውና ስለዚህ እነዚህ ሁሉ ህግጋት ናቸው መኖሪያችን። እውነተኞች ህግጋት በምድር ላይ ያሉ እነዚህ ናቸው። እውነተኛይቱ መንግስት የእርሱ መንግስት መንግስተ ሰማያት መንግስተ እግዚአብሔር ናት ማለት ነው። እናት ኢትዮጵያ ደግሞ በምድር ሰማያትን ወክላ ስዩመ እግዚአብሔር እግዚአብሔር በሾሞ ንጉሰ ነገስቷ ንጉሰ ሰማይ ምድር የሆነ እግዚአብሔር አምላኳን በንጉሷ ወክላ አገሪቱ ገነትን ወክላ የምትኖር ምድር ላይ የምትፈርድ ንግስተ ሳባ ትትነሳ አመለተ ደይን ወትትዋቀሶ ለዚህ ትውልድ ወትትፋቱ በሚለው በባለፈው እንዳየ ነው። ይህን ትውልድ ይህን አገር ይህን ሁሉ ክህደት ይህን ሁሉ የሐሰት ሃይማኖት የምትፋረድ ሀቅን የምትመሰክር የምታስተምር እንግዲህ ኖራ የምታሳይ ክርስቶስን መስላ በመስቀል የምትኖር መከራን ተቀብላ ሰዎችን የምታድን ብርሃን የምታበራ ያረገልንን ሁሉ ገልጻ የምታሳይ እድለኞች የመረጣትን በጥምቀት ሀብተ ክርስትና አንስታ ከልጅነት የምታሳድግ የሀቅ የተዋህዶ ቤት እንደመሆኗ ታፍራና ተከብራ ማንም ሳይደፍራት የሲኦል ባለቤት እንደሆኑ ንጉሠ ነገሥቱም ተከብሮ ኖረዋል። አሁን ለምን ንጉሠ ነገሥት የለንም የሚለውን አልጀምረውም፣ የብዙ ሰዓት ቪዲዮ ይመጣል። ስለዚህ ባጭሩ ይህንን ካልኩኝ በኋላ አለፈው እና ወርቃማው ህግ ምንድን ነው? አሁን እስካሁን እንግዲህ በጥቂቱ ስለ ህግና ስለ ኢትዮጵያ ነው ለመናገር የሞከርኩት። አሁን ወርቃማው ህግ ምንድን ነው? ከህጎች ሁሉ የምትበልጥ ወርቃማ የቱ ህግ ልንላት የምንችል ህግ የትኛይቱ ነች? አታመንዝር ነችን?
ወይንስ አትግደል? ወይንስ የተራበን አብላለች? ወይስ የተጠማን አጠጣ? አሁን እንግዲህ እንዳል ሌላው ሁሉ ቅድም ያለው ህግ አጼ ቴዎድሮስ ብሎ በስሞት አስቁሞ ነው የተኮሰ ቢባል የሚፈረድ ምን የሚል ከዚያ እንግዲህ ከህግ ወንጌል በኋላ ሀገራችን የሚፈረድ በተለይ ደግሞ ድሮ እንዲያው በህገ ልቦና ብለናል። ከዚያ በህገ ወንጌል ህገ ክርስትና ከዚያ 318ቱ ሊቃውንት አሉ አይደለም። በንጉስ ኮንስታንቲኖስ ልጁ ሳትሆን እናቱ ይቅርታ እናቱ ንግስት እንዴት ነች እንግዲህ መንፈስ ቅዱስ ጠርቷት ስለተ ስላት ኖር ነበርና ልጄ ክርስቲያን ብታረገ ብላ ልጇ ክርስቲያን ቁስጢንጣ የሚል ህልም አይቶ በቃ ዲዮቅልጥያኖስ ምድርን አስቃይቶ በነበረበት ሰዓት ቤተ ክርስቲያናትን አዘግብቶ አብያተ ክርስቲያናትን አብያተ ጣዖታትን አስከፍቶ አልምቶ ማለት ነው ምድርን አስጨንቋት በነጊዮ ዘመነ ሰማዕታት ማብቂያ የሆነው ዘንድ ሲፈቅድ እግዚአብሔር ንጉስ ቆስጠንጢኖስ ነበር አይደለም ዲዮቅልጥያኖስን ድል ነስቶ ክርስቲያን ሆኖ መስቀል በማተሙ በየጋሻው በየጦሩ በየሰይፉ ሁሉ መስቀልን ምልክት አድርጎ መስቀል ኃይልነ መስቀል ጽንዕነ መስቀል ቤዛነ መስቀል መድኃኒተ ነፍስነ አይሁድ ክህዱነ ስድህነ እንድንል በመስቀል ድህነት በመስቀል ኃይል ጠላትን ድል ነስቶ ንጉሥ ቆስጠንጢኖስ እናቱ ንግሥት እሌኒ ዛሬ የምናከብረውን በዓል እናከብር ዘንድ የት ላገኘው እያለች ብዙ ሰዎችን ጠይቃ አጥታ ታሪክ አዋቂ አይሁዶችን ኋላ ማነው ኪሪያሶን ወይንም ኪራኮስ የሚባል አንድ የአይሁድ ሽማግሌ ታሪክ አዋቂ ነበርና አትርፊ ሰሆንም አታድክሚ ደመራ ደምሪ ችቦ ለኩሽና ጭሱ ይምራሽ መንፈስ ቅዱስ ብሎ ጸልዮላት መንፈስ እውነትም ችቦ አስለኩሳ እጣን አፍስሳ ብታነዶ ብታበራ ጭሱ ተንቦግቦ ወጣና አይሁድ ቆሻሻ የገፉበት የነበረ የተቀበረ እዛ መስቀል ላይ አረፈ። መስቀሉን አውጥታ ኢየሩሳሌምን መልሳ ንጻ ሰርታ ስለቷን ፈጽማ እንግዲህ እስከዛሬ የምናከብራት ነች። ክብር ምስጋና ይግባት። በረከታቸው ይደርብን። የቁስጥንጢኖስም የእናቱም የልየል ይህም የአይሁድ መስቀል መቀበል ባለፈው በንግስተ ኢትዮጵያ በእንተ ንግስተ ኢትዮጵያ የሚለው ላይ ያየነው ነው። ወደኋላ ተመልሳችሁ አዳምጡት ያላዳመጣችሁት ሶሎሞን በህልሙ ያየው ነው። ፀሐይ ወጣች፣ ፀሐይቱንም ቀበሯት፣ ቆሻሻም ደፉባት ወደሚለው እንግዲህ ፀሐይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወልድ ነው። ሰማይ እመቤታችን ቅድስት ድንግል ማርያም ናት። ሶሎሞን በህልሙ ፀሐይ ወጣ ኢትዮጵያ ገብታ አልመጣም ብላቸው ስትቀር ነው ያየው። የጌታችንና የእመብርሃን የሀገራችን ኢትዮጵያ ነገር ትልቅ ነው፣ ረቂቅ ነው። እኔም እንዲያውለች የምጨረሱ አይደለም። ብቻ ከዚህ በኋላ ቁስጥንጢኖስ ጉባኤ ኒቅያ፣ ጉባኤ ቁስጥንጢንያ ብዙ ጉባኤያትን ሰብስቦ ጠርቶ እንግዲህ አህላውያንን ከሃዲያንን የሚፋለሙ 318 ሊቃውንትን ሰብስቦ አንድ ላይ መጥቶ ሃይማኖት አቅንቶ አክብሮ ህግ አውጥቶ ነበርና አስተዳድሮ ኖሮ ያለፈው ብዙ እንግዲህ ከሃዲያን መናፍቃን ተወግዘዋል፣ አላውያን ተምረዋል፣ አሊያም ተለይቷል። እነዚህ 318 ነገስታት መንግስቱን ይመራበት ያጸናበት ዘንድ እግዚአብሔር በሚወደው መልኩ ህዝቡን ያስተዳድርበት ዘንድ ፍትሐ ነገስትን ሰርተውለት አርቅቀውለት ነበር። የኢትዮጵያውያኑ ደግሞ ለኢትዮጵያ በሚመችና ከድሮም ሲወርድ ሲዋረድ በቆየው መልኩ ፍትሐ ነገስትን ፍትህ መንፈሳዊ፣ ፍትህ ስጋዊ ብለው ፍትህ ዓለማዊና መንፈሳዊውን ከፍለው ለንጉሱ እያንዳንዱ ንጉስ ከዚያ ወዲህ የሚፈርደው የሚመራው በፍትሐ ነገስት ነበር የምንኖረው ማለት ነው። ፍትሐ ነገስት እንግዲህ አሁን በሃይማኖት ካየነው እንደ ሸሪያ ነው ሊሉት ይችላሉ። በእውቀት በእውነትነት በልክነት ብንመዝነው ግን ፍጹም የሆነ በቃ ፍጹም የሆነ የሚመስል የፍርድ የእግዚአብሔር ፍርድ የሚመስል ህግ ነው። በአሁን ዘመን ከለመድነው ህግ አንጻር ጥቂት ከበድ የሚሉ ነገሮች ይኖሩ ይሆናል። ለዚያ ነው ጨዋው ህዝብ አያውቀውም። ፍትሐ ነገስትን አሁን አላነሰውም። ፍትሐ ነገስትን መወየት አልችልም፣ ከአቅሜ በላይ ነው፣ ብዙም ነው በጣም። ብቻ የሚፈረደው በፍትሐ ነገስት ነበር። ይልቁንስ የኢትዮጵያ ህዝብ አጨብጫቢ ከመሆኑና እንደ ሮማውያን ከማጨብጨቡ ወይም እንደ አይሁዳውያን ባገኘበት እንደ ቦይ በቀደዱለት ትቦ እንደ ውሃ ከመፍሰሱ አስቀድሞ ቆራጥ ጀግና ለአቋሙ የሚጸና በዋለበት የማይፈስ ዝም ብሎ የትም የማያድር መሀል የማይሰፍር እየተነሳ ነበርና አሁን ስማቸው ማን ነው? ክብር ይግባቸው። ንግስተ ዘውዲቱ ንግስተ ነገስታታችን ዘውዲቱ እንግዲህ የሆነ ሰዓት ላይ ስልጣናቸው እየተዳከመ መጣ። ልዑል እንደራሴው አልጋ ወራሹ ቀዳማዊ አፄ ኃይለ ሥላሴ ስልጣናቸውን ሊወስዱባቸው ነው፣ ንግስቲቱን አኮሰመኗቸው፣ ስልጣናቸውን ቀሟቸው፣ ጨቆኗቸው በተባለ ጊዜ ታማኝ ባሪያቸው
እንዴት ሆኛል? እኔ ልጅ እኛ ይደነ ንግስተ ነገስታት ደግሞ ከሐረር መጥቶ ተፈሪ የሚቀመው ስልጣናቸውን የሚቀመው መንበራቸውን አሉና አመጹ አኩፍ አኩፍ ኢትዮጵያ ሰው አኩፍ ይሸፍትባል። ሮም ላይ ሰው ሸፍተው በከተማቸው ሲያስጨንቋቸው ምናቃቸው ለህዝቦች ኢትዮጵያ እንዲኑ ከጥንትም ነው ከጥንትም ወይ ምስኪን ነው እንደ አቤሜሌክ አይሁድ ሲጋዙ ሲጨፈጨፉ ተኙት ያሳለፈለታል እግዚአብሔር በሚስኪንነቱ ኤርሚያስን እንዳዳ ነው ወደግሞ እንደነዚህ ያለ ነው አልገዛም እንብኝ ማለት ኢትዮጵያና የሚዘውዲቱ የንግስተ ነገስታት ዘውዲቱ ዘውዲቱ ምስኪን ናቸው እግዚአብሔር አምላክ በመንግስተ ሰማያት ያኖራቸው እነሱም የነገስታቶቻችን ሁሉ መውቢ ያሳድርብንና ንጉስ ብለው የሾማቸው እሳቸው ናቸው ተፈሪን ግን እኚ የእሳቸው አገልጋይ እንብኛሉና ባታ ለማርያም እንዴ ምን ይልክ መራፋ ጽሙ አጽማቸው ያለበት ገብተው መድፍ ወደ ቤተ መንግስቱ ደቅ ነው ውጣ ከንጉስ ጋር ጻ እና ምንድነው በቃ አሉታን በዚ ምን ይልክ አጥንት ያለበት እሞታለሁ እንጂ በህይወት ይያለው ልጃቸው ዘውዲቱ ምንም ነገር ማያስተው በቃ በጣም ፈሪያ እግዚአብሔር የነበረባቸው ከመሆናቸው ባሻገር ህዝቡ የሚምለው አባቴ ነው ምን ይልክን ይያለ ምን ይልክ አምላካ የምን ይልክ አምላካን ይፋረዳቸዋል ቀልድ የለም ምናቆኑ አምላካቸው የኢትዮጵያ ነገስተ ኢትዮጵያ አምላክ ምናቆኑ ወደዛ ላመጣውና ብሎ ሳንቲም እንኳን ዩታፊ መልኮት ቢባል እኔ ባባቴ ነው የሾመኝ ህዝቡ እሚወደኝም ባባቴ ምክንያት ነው ምንም ባባቴ ነው ስለዚህ ባባቴ ስም ነው ተከብሬ ኖርኩና ያባቴው ጾኔ ለሳንቲም አልበቃም ያሉ ሩሩ ቻርናቸው እዴጌ ዘውዲቱ ጃኖይንም ለመወንጀል አይደለም ብቻ ጃኖይን አልቀበልም አሉ ስማቸው ነረሳው አመጣው ሌላ ጊዜ እሳቸው ታካ ነገስተ ባታ ለማርያም ገብተው ወደ ቤተ መንግስቱ ደቀ ነው መድፍ ናግጠብኝ ነው የንጉሱን ሰራዊት አልሰማ ብዙ ጊዜ ቤተ መንግስቱ ላይ ፍትጫው ነው ደም እንዳይፋሰሱ ቢያወጣቸው ነው ባታ ገብተው ንጋደል እንጂ ንግስተ ነገስታት ያወርዱን ባሉ ጊዜ እንግዲህ ቤተ ክርስቲያን ውስጥ እንዴት ደም ይፋሰሱ ነጃሚ ደግሞ አሬን ሷሶቹ የእንጅላሶቹ ይባላል ኋላ ስልክ ተቀጥሎ ስልክ ከቤተ መንግስት ማንንም ቢላክ አላምንም ብሎ ማንንም ቢላክ አልሰማም ብሎ አንተ ካዲ ያሉ እኔ ማንግስተ ነገስታት አልክድም ይያሉ ታጥቀው እየዬ ብሎ የራሳቸው ሰው ይዞ በማስቸገራቸው ንግስተ ነገስታት ስልክ ተከጥሎላቸው ከቤተ መንግስት ውስጥ ወጣባት ወጣ ግድ የለም ምን ብሎ ነው የሚወስድብኝ ስልጣኔን ተፈሪ ነው አይደለም ንግስና ሲሾምኩት ግድ የለም እግዚአብሔር ያለው ነው የሚሆነው በመቤት ይያሉ አላችሁ እኔ እርሶ ካሉ ንግስተ ነገስታት እኔ እርሶ የእርሶን ክብር ተጋፉ የእርሶን ስልጣን ተመኙ ወንበሮን ተጋፉት ብዬ እንጂ እርሶማ ካዘዙ መንገድ ብሎ እግር ላይ ነው ደፍ የሚሉ ኢትዮጵያ እግር ላይ ደፍ ብሎ በሌሉበት መስል እጃቸውን ቢሰጡኝ ባለሟል እኔ ታላቅ ሰው ፍርድ በፍታ ነገስት ፍርድ ተሰጥቶ እንግዲህ ችሎት ተቀመጡባቸው ችሎት ሲቀርቡ ዳኛው ምን ብሎ ይፍረዱ ፍታ ነገስት ንጉሱን የከዳ አገሩን የከዳ እንግዲህ ለጠላት ያበረ ወይም ንጉሱን ከርቶ አገሩን ከርቶ የተገኘ በሞት ይቀጣ ይላል ደግሞ ዘውፍታ ነገስት ሌላኛው ምዕራፍ ላይ ንጉሱን የተዳፈረ የናቀ ከትዛዛቸው ውጪ ወጣ ወይንም ደግሞ እንግዲህ እንደዚህ እንደውም የተደፋፈረ እኚ ተፈሪ ንጉስ ሆኖ ያወቁ ንጉስ ሆኖ ልግጠ እገሏለሁ ማለት ልግጠማቸው ልጅ ስለሆነ ራስ ተፈሪ ያኔ እኚ ደግሞ የምን ሊከባለ መኳንን ናቸው የሚይብን ልክሹም ናቸውና እንዴት ነው ልጃቸውን ዘውዲቱን የሚጋፋቸው ብለው ነው ኢያሱንም ስላዩ አይፈረድባቸውም ሌባ ነው ኢያሱ በዚህ አጋጣሚ ነፍሱን ይማር ሌላ ታሪክ ነው ብቻ እሱስ ለመግባት ሳይሆን ተፈሪን እንዴት ንጉሱን እገጥማለሁ ይላል ጭራሽ የሚይብን ልክን ሊያስፈርስ ቤተ መቅደሱን ሊያስፈርስ መቀደሱን ቤተ መቅደሱስ ገብቶ አጽማቸው ማረፊያውስ ገብቶ መድፍ ደግኖ ተፈሪ ንጉሱን ኑቱ እገጥማለሁ እንዴት ይላል የድፍረት ነው ንጉስን ተዳፍሯልና ይገደል ሲሉ ዳኛው ጸነቃቸው አንደኛው ምዕራፍ ንጉሱን የከዳ ለንጉሱ ሲል ያልሞተ ይገደላል አንደኛው ምዕራፍ ንጉሱን የተሳፈጠ ይገደላል ይሄ ሰው ንጉስ በመሆናቸው ተፈሪን መገዳደራቸው በሞት የሚያስቀጣቸው ነው በሌላው ግን ደግሞ ንግስተ ነገስታት ናቸውና ዘውዲቱን ደግሞ አለመካዳቸው የሚያሸልማቸው ነው ዘውዲቱንም ቢክዱ ንጉሳቸውን ካዱ ነው ያስገድላቸው ነበር ስለዚህ ምን ይደረግ ነው ተጨነቁ ፍታን ነገስት እንዲያድሉ ሊቅ ይጠይቃል ለመፍረድ አሁንም ታላላቅ ሊቃውንት የሚማሩት ነው ያውቁታል ብቻ ከነጥብ ይወጣው ፍታ ነገስት ታላቅ ህግ ነው ግን ፍታ ነገስት የተጣጣው ከህገ ልቦና ከህገ ኦሪትና ከህገ ወንጌል ነው ከዛ ይርቀም መጽሐፍ ቅዱስ ጥቅስ እየተከሱ ሊቃውንቱ ናቸው የጻፉት ስለዚህ ፍታ ነገስት የለም ከደርግ በኋላ ቤተ መንግስታችን ፍታ ነገስታችን ብዙ ነገራችን ተጣርሷል
ፍትሐ ነገሥት፣ ክብረ ነገሥት፣ ምንም ስለ ነገሥት እውነት የሚመሰክር ነገር አንማርም። ይልቁንስ ይመጣና ባለ አባት ስርዓት ወራሪ፣ ይሄ ነው ይሄ እምነት የለሽ የአባቶቹ ትዝ ያላሉ የነን አምሩድ ዘመን ውሃ ያመልኩ ነበር። ምክንያቱም ውሃ ማያሃ የጥፋቷ ምድርን ሲያጠፋት ስላዩ ስለሰሙ ውሃ ያለኛ ነው ብለው እንዳያጠፋቸው እንደ እንስሳ የሚመተውን የሚያመልኩት እንጂ ፍቅር አይገባቸው ነበር። ውሃ ላይ ተሰብስበው የኩሽ ልጆች እንደሚያረጉት ነው። ከጥንት በጥንታዊነቱ አይካድም። ውሃ ላይ ተሰብስበው አሁን እንደምናያቸው ቅጠል ነክሮ ምናምን እንደሚሉት ውሃ ላይ ተሰብስበው ያወራሉ። የኩሽ ግን እንደዛ እያረጉ ሰማይ ላይ ሊወጉ ፎቅ ነው የቆለሉ። ሌላ ያረጉት ነገር የለም። እና እነሱ ምንድን ነው እያልኩኝ የነበረው አዎ እንደዚህ ያለ ነው የደርግ መንግስት ነው። ከዚያም ወደ የመጣው የታገለን መንግስትም እንግዲህ በፍትህ መንፈሳዊ በቤተ ክርስቲያን በኩል ይህን አድርጎልናል የምንለው ብዙም ትልቅ ስራ የለም የምንዘክረው የምናከብረው። ያሁኑ ደግሞ የባስ ብሎ መስቀል ማክበር የተከለከልንበት ብዙ ነገር የጠፋበት ክርስቲያኖች እየተሳደዱ የታረዱበት አዲስ አበባ ላይ ዋቸውን ያምልኩ ምን አለ ተብሎ ነገሮች ወደዛ ወደ ኩሽ ዘመን የተመለሱበት ሁኔታ ላይ ያለ ነው። ይህ የሚካድ አይደለም። ሁላችንም በአካል ያየነው እውነት የማይመስል እውነት ነው። ስለዚህ አሁን በመጀመሪያ ወርቃማይቱ ህግ የትኛይቱ ነች? ወርቃማ ህግ የምንለው የትኛውን ነው? ፍትሐ ነገሥቱን ነው? ፍትህ መንፈሳዊ ነው? ፍትህ ስጋዊ ነው? ወይስ ህገ ወንጌልን ነው? ወይስ ህገ ኦሪትን ነው? ወይስ ህገ ልቦናን ነው የሚለሆነ እና በአጭሩ ከዛ በኋላ ወደ ፈለግኩት ነጥብ እመጣለሁ። እስካሁን ይህን እያዳመጣችሁ ከሆነ አመሰግናለሁ። እንግዲህ ታሪክም ያው እየተቀላቀለ ያው ሰበካ ወይም ትምህርት አይደለ እንነጋገር፣ እንወያይ፣ እንማከር ብዬ ነው እና ይህን እዚህ ድረስ ታግሳችሁ ከተመለከታችሁ እግዚአብሔር ያክብርልኝ። አመሰግናችኋለሁ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። የተለመደ እንግዲህ ገንቢዎቼ፣ ደጋፊዎቼ፣ አቃፊዎቼ ራስ አሉላ እያዩኝ እንደሆነ አውቃለሁ። እግዚአብሔር ያክብርልኝ። ወዶታለሁ፣ እኔም አከብሮታለሁ። አርአያ የሚሆኑኝ ወንድሜ ራስ አርአያ ያሉ እዚህ ውስጥ እርግጠኛ ነኝ። አመሰግናለሁ፣ አከብሮታለሁ፣ ወዶታለሁ። እግዚአብሔር ያክብርልኝ። እንደዚህ ሁሉ እንግዲህ ላይቭ አይደለም ስማችሁን ስለማላየው አሁን ማን ማን ብዬ ልጥራችሁ። ሁላችሁም ይህን የምታየው አመሰግናችኋለሁ። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ። ተመካክረን መፍትሄ እናመጣ ዘንድ ችግር የተጋረጠብንን ችግር ለማንሳት መፍትሄም ለማምጣት ነው። ደግሞ ላልሰሙ ወይንም የማወራው የማይገባቸው ድንገት ካሉ ብዬ ነው ከአዳም የጀመርኩት ህግጋትን የኢትዮጵያ መንግስትን ምንነትን ጠቅሼ የመጣሁት እና አሁን ትልቅ ለሁላችንም የገቢ ምንጭ የሚሆን ክስ እንግዲህ ቅዱስ ጳውሎስ በመላእክት ላይ ስንኳ እንፈርድ ዘንድ እንዳለን አታውቁም? ምን በመላእክት ላይ ስንኳ እንድንፈርድ አታውቁም? ምን አትካሰሱ፣ እንደ አሕዛብ በዳኛ ፊት በምድራዊ ዳኛ ፊት አትካሰሱ። ሄኖክ እኮ በመላእክት ላይ ሲፈርድ ነበር። እኛ እኮ በመላእክት እንኳን የመፍረድ ስልጣን ያለን ሰዎች ነን እና እንዴት እንደ አሕዛብ እርስ በርስ እየተጣላን ይሄ ምድራዊ ሸንጎ ፊት እንቀርባለን የሚለውን ዘንግተን አይደለም አሁን ዋልድባ ወንድማችን ዘመድኩንን ጣቢያ የዩቲዩቡን ጣቢያ ገብቼ እያየሁት ነበር ሙሉ ለሙሉ ስለ ትንቢቱም እኔ ሟርትና ትንቢት ጠፋባቸው ያልኩትን መነሻውን እዛው ዘመድኩ እንደሆኑ አግኝቼዋለሁ። መምህር ዘመድኩን በጣም እኔ ማከብረው ትልቅ መምህራችን ነው። ሳየው ከእሱ እንደውም ደስ አለኝ። ምክንያቱም 2012 እንደዚሁ ከአባ ዘወንጌል ይሰወራሉ፣ ከዚያ በኋላ ኢትዮጵያ መከራ ይጀምራል፣ የበረሀኞቹ መልእክት ነው ብሎ ይህንን መሰል መልእክት ተናግሮ ሲፈጸም ምርጫ አይመረጥም አሉ። ምርጫ አልተመረጠም፣ ወረርሽኝ ይመጣል አሉ። ወረርሽኝ መጣ። ጉዳዴ አይጾምም አሉ። በቴሌቪዥን አየነው ጉዳዴን የመሳሰሉ ብዙ የተናገሯቸው ያደረሳቸው እርሱም ለህዝቡ መልእክቶች እውነት ናቸው፣ ሐሰት የለባቸው። አሁንም ቢሆን እንግዲህ እናት ልጆቿ ክፉን እንዳዩ እንዲጠብቃ እሷ ደብቃ ትጋፈጣለች እንጂ አታሳያቸውምና እንዲህ እኛን እቅፍ አድርገው ንስሐ ግባ ይዟችሁ እግዚአብሔር ይማራችሁ የሚሉ አሉ፣ ደጋጎቹ አባቶች። እነ ዘመድኩንም አሉ ተነስ ልትበላ ነው እውነቱን ነግረው የሚያስፈራሩ ለወጣቱ ሚሆን እንግዲህ ይህ ሰው ለማንሳት ወይም ከማን ከማን ለማለት ሳይሆን አይገባንም አልልም፣ አይሆንምም አያረገውም አይባልም።
ምክንያቱም ቀብጠናላ ስተናል የምንሰራውን አተናል። ስለዚህ እግዚአብሔር አምላክ ደግሞ መንግስቱ በተናቀ መንግስቱ በተነካ ስሙ በተናቀ ጊዜ ሁሉ ህዝቡ እርስ በርስ በተባላ የቃል ኪዳኑ ታቦት በረከሰ በተሳፈጧት ጊዜ መቅደስ በረከሰ ከነጫማቸው ውሾች ከነጫማቸው መቅደስ በገቡ ጊዜ ካህናት በተደበደቡ በታሰሩ ጊዜ ፍልሰታ ሊያከብሩ ሄደው ስልጤ ላይ የተደበደቡትን ምዕመናን አንረሳቸውም። በየቦታው የተገደሉትን ምዕመናን አንረሳቸውም። የተቃጠሉትን አብያተ ክርስቲያናት አንረሳቸውም። እኛ ረሳናቸው አረሳናቸው የምናመጣው ነገር የለም። እግዚአብሔር አይረሳም። ይቅር በለኝ እንኳን ብሎ ለንስሐ መመለስ አንድ ነገር ነው። የለም ምንም እንደዚህ አይነት ነገር አልተፈጠረም። በብሔርና በሃይማኖት አስመስለው ነገር ለማጋጋል የሚሞክሩ ናቸው እንጂ ምንም እንደዚህ አይነት ችግር የለም። ድንገት በተፈጠረ አለመግባባት እያሉ አድበሱ ሰው ሊያርፉ እንጂ ይቅርታ ሊጠይቁ ንስሐ ሊገቡ የማይፈልጉ አካላት ስላሉ አሁንም እኛን እያረጉ እያቃጠሉ መስጊዶቻቸውን እና ቤተ ጣዖቶቻቸውን ኢየሱስ እያሉ የሚዘሉበት በሐሰት በጌታ ስም የሚያጭበረብሩበት ድንኳናቸውን ቢሰሩ ህዝብን ገድለው ሌላ ህዝብ ሊያኖሩ ውሃ ላይ ሄደው ቅጠል ሊጠበጥቡ ባዕድ አምልኳቸውን ሴጣን አምልኳቸውን እንጂ ገንዘብ መሰብሰባቸውን እንጂ እነሱ መመራረጣቸውን ፖለቲካቸውን እንጂ እውነትን ኢትዮጵያን ህግን ይህን ሁሉ ዓለም መንግስተ ሰማያትን የማያውቁ የማያስቡ ፈሪሃ እግዚአብሔር የሌለባቸው አህዛብ በሙሉ ተንደላቀው ሌላ የትም አይደለም የቃል ኪዳኒቱ ምድር እናት ኢትዮጵያ ውስጥ ስላሉ አይደረግም አይባልም። መቅሰፍት ይመጣብናል፣ ያስፈራናል። እህል ያቃጠሉ ስላሉ እህል እናጣለን፣ እግዚአብሔር ይቀጣናል። የታወቀ ነው። እንዲህ በሆነ ቁጥር ቤተ አምልኮም ቤተ ህዝቡም ቤተ መንግስቱም በሳቱ በሰሰኑ በፈረሱ ጊዜ ቁጥር ሁሉ እግዚአብሔር አምላክ በመቅሰፍቱ ይቆረኩመናል፣ ይቀጣናል። በረሃብ በቸነፈር በስደት በጦርነት ሲቀጣን የኖረ ነው የምናውቀው ነው። አሁንም ይመጣል። ይሄ አይመጣም አይባልም የሚሆን ነው እና እግዚኦ መሐረነ ክርስቶስ ቀለል አድርግልንም እባክህ። እየለየህ ምታ እንበለው፣ እየለየህ ምታ። ያው እየለየህ ምታ የሚከብደን እኔ ንጹህ ወይንስ ማን ነው? እንግዲህ ፓትርያርኮቹ እንግዲህ ቀሳውስቱ፣ ካህናቱ፣ ሊቃውንቱ እግዚአብሔር ይማር ጸጋቸው ይሆነን። አባቶች ባህታውያኑ በየገዳሙ ያሉ ጤዛ ልሰው ድንገትን ተረሰው አፈር ቀምሰው የሚኖሩቱ የእነሱ በረከት ጸጋ እስከ ዛሬዎቹ የሰማዕታቱ የጻድቃኑ ረድኤታቸው እንግዲህ ቃል ኪዳናቸው ይጠብቀን ይከልለን እንጂ አገራቸውን ነው የተሳደብነው፣ አገራቸውን ያረከሱ አባ ተክለ ሃይማኖትን እኔ አልደግመውም። እኔ እነሱን አፍ አልደግመውም። ምን ብለው ሲሳደቧቸው እንደሰማን ጻድቃን ሰማዕታቱን ምን ብለው እንደሚገዳደሯቸው ምን ብለው እንደሚሳደቧቸው እኔ አልደግመውም። እግዚአብሔር አይማራቸው ግን እላለሁ፣ ይቅር አይበላቸው እላለሁ። ግለይቱ የምታቸው ወይኔ ለእነሱ በመጣ እኔ ኃጢአተኛው እኔ ኃጢአተኛው ወንድሜ ኃጢአተኛ እቴ አብረን እንዳንጨፈጨፍ አለቅሳለሁ። ሁላችን እናልቅስ ነው፣ ሌላ አማራጭ የለውም። ንስሐ እንግባ፣ ማረን እንበለው። ይራራል፣ እግዚአብሔር ይራራል። በንስሐ ለነነዌም ተመልሷል። ለነነዌ እንግዲህ በማያህም የጠፉት እነሱ ብቻ ናቸው ንስሐ ተስፋቸው ያልነበራቸው። ምክንያቱም ሌላ ነገር እግዚአብሔርን እንግዲህ መካድ ብቻ ሳይሆን ይዋጣልን ያሉ ህዝቦች ናቸው። ሌላ ነው የእነሱ ሌላ ታሪክ ነው። ብቻ ይቅር ይለናል ይምረናል። እና ሌላው ህዝቡ ሁሉ ነጋሪ አግኝቶ በተነገረው ቁጥር ይቅር በለኝ ባለ ንስሐ በገባ ቁጥር ይቅር የተባለ ስለሆነ ንስሐ እንግባ ነው። በዚህ ላይ ንስሐ እንግባ ነው፣ ጥርጥር የለው። ግን ዋልድባ ብሎ እንግዲህ በብሔር አለም በቀኝ ብሎ መንኖ ጥሎ የሄደ መነኮሴ በብሔር የሚጣላ የሚጨቆን ከሆነ ምድራዊውማ ሰው አለማዊውማ ሰው እየሰሰነ እየዘሞተ እየሰረቀ እየዋሸ እየተጋደለ እየሞተ ይሁን እየኖረማ እንደየው ይሄ ጨዋውማ ከተኛው ምን ይደንቅ የሚባላ በሃይማኖት ብር አሳዳጅ ነው። ድሮም ገንዘብ አሳዳጅ ነው። ድሮም የቃየል ዘር ነው። መሬቱን መንከባከብ ሲሆን ማጥፋት ነው የሚወደው። ይሄ መንጋው ደግሞ ውሃ አምላኪው እንዳልነው ውሃን የፈጠረውን ማየት የተሳ ነው። እሱ ደግሞ ሌላ ታሪክ ዝቀት ነው። ብቻ እንደዛና እንደዚህ ያሉ ብዙ ነገሮች አሉ። አሁን እነዚህን ሁሉ የምንፈርድባቸው ከየትኛው አንግል ከየትኛው መቆሚያ ስፍራ ቆመን ተነስተን ነው? እኔ ማን ሆኝ ነው እነኝን የምገስጸው? እውነተኝ ከህጎች ሁሉ የምትበልጥስ ወርቃማይቱ ህግ ማነች የሚለውን እና
እመለሳለሁ እመጣለሁ ምን ከ እንዳልነው ነው በመላእክትስ ላይ ሰውኳ እንፈርድ ዘንድ እንዳለን አጥቆ ምን የሚለው ንቀን ወይም ባላ ያልፈ ነው ሳይሆን አንድም መጋደል አንፈልግም አሁንም ቢሆን እኛ የጦር እዝ ማዘዝ ወይ በለው ገለን ይገለጥ ክፉን በክፉ መመለስ አንፈልግም ስለዚህ ራሳችንን ግን መከላከል አለብን ዝም ብላችሁ ሙቱ ምን ህግ የለብንም እርግጥ ነው ዘመኑ ክፉ ነው ገና እንደምንታረድ እናቋለን ቢሆንም ልጆቻችንስ ቢሆንም የተዋዱ ልጆች ለምን አይወልዱም ለምን አይጋቡም ለምን አያቶቻቸውን አይጦሩም ለምን ልጆች በሰላም አያድጉም ያመናል ይሄ ሁሉ በስደት ነው ያለው ሰው በአገር ውስጥ ሆኖ አንድም የነፍስ ስደተኛ ከቤተ ክርስቲያን ተሰዶ ከቤቱ ተሰዶ ከአገሩ ተሰዶ ሰው እንዴት ይችላል ሰው እንዴት ይችላል ሳይበላ ያደረ ነው ያለው ሰው ሰው የሚሆነው አንተ ነው ያለው ሰውና ያለው ደግሞ መሬት ያለው ከብት ያለው የሚያበቅለው ሰው ደግሞ ያን ሁሉ በረከት ያን ሁሉ ጸጋ ያን ሁሉ ረድኤት ንቆ ረድቶ አልፎ ብሩን አስወድዶ ጤፉንም በርበሬውንም ስንዴውንም ገብሱንም ይዞ ሲያበቃ ብሩን አስወድዶ በረሃብ የተወቀ የምስኪን ሰው ጭራሽ መጥቶ መሬት የለውሰድ የኔ ነው ሂድ መንገዱ ታናደር መንገድ ሞቶ ሳር ሂዱጣ የኔ መንገድ ነው እያለው ነው ያለ ነው ከባድ ዘመን ላይ ነው ያለ ነው ስለዚህ ልንካሰስ ነው አሁን ወርቃማይቱ ግን እንድነችን እኔና ከህጎች ሁሉ ስለምንበልጥ እግዚአብሔር ይመስገንና በምድራዊ ደግሞ እኛ ምድራውያን ምን አይነት ክስ ነው የምንፈልገው ምንድነው ኬዙ የሚለው ላይ መጣለው ለማንኛውም ከህጎች ሁሉ የምትበልጥ ወርቃማይቱ ህግ በእግዚአብሔር ዘንድ የማቴዎስ ወንጌል ምዕራፍ 22 አሁን በዘመኑ ባለበት በቅዱስ ማቴዎስ ወንጌላዊ ሐዋርያ ወንጌል ቅዱስ ወንጌሉ በምዕራፍ 22 በቁጥር 37 ላይ በቁጥር 36 ላይ ይህንን ጥያቄ ይጠይቃል አንድ ፈሪሳዊ እንግዲህ ማቴዎስ ወንጌል ምዕራፍ 22 ላይ የምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ መድኅን ዓለም እንደለመደው እንደዘወትሩ ሁሉ እያስደነገጣቸው እያስጨነቃቸው ነው በፍቅሩ በእውነቱ በአቁ ጌታን በመሆኑ ምድርን በመፍጠሩ በአቀማቸው በትንቷ በነገራቸው እየተጨነቁ ሊገድሉት እየሞከሩ ቃሉን ሊፈጽሙ እየተራቀቁ እየተራራቱ ነው የምናገኘው እንግዲህ መጀመሪያ ጌታ በመሳሌ ያስተምራቸዋል እንዴት ሉላልንቱ ስለ ባሮቹ ስለ ወይኑ ቦታ ስለ ሰርግ በሰርግ ቦታ የሰርግ ድግስ ደግሶ ባሮቹን ለላ ስለላከው የሰው ልጆችን ስለጠራው ግን ደብድቦ ልጁን ስለገደሉት አምላክ ስለሰራቸው በመሳሌ ያስተማራቸው እንዳለ እንግዲህ የሚጸሩ ብዙ ናቸውና የሚመረጡ ግን እጅግ ጥቂት ሜን ያርካል በቶል የፊዋር ቾዝን መጥሎን ያዙልኝ ለሁላችሁ መልእክቴ ነች ብዙዎች ይጣራሉ የሚመረጡ ግን ጥቂቶች ናቸው ስለዚህ ከሚመረጡ ጥቂቶቹ ያርገን መጠራታችንን እንመለከተን እግዚአብሔር አምላክ ይባርከን እንጂ መጠራትስ ኢትዮጵያ የሆነን በመወለዳችን ብቻ ተጠርተን ነበር ግን ከሃዲውም ከዚያ ተጣራና አብዛኞቻችን ወደ ክህደት አብዛኞቻችን ወደ ማይሆን እምነት አብዛኞቻችን ወደ ስህተት ይል አንዲቱን ወተኛቱን የምትጠራንን ድምጽ የእግዚአብሔር አምላካችንን ድምጽ እናዳምጣት ዘንድ አቤት እንላት ዘንድ እንከተላት ዘንድ መጠራታችንን እንመለከት ዘንድ እንዲገባን የሚገባን አድርጎ ይጥራን እግዚአብሔር አምላክ ራሱ አስተካክሎ እንግዲህ ሰው አድርጎ እንጂ እኛ ስምንሆን አይደለንም አሳፋሪ ነን ብቻ እዚህም ጋራ በምሳሌ ይህንን እያስተማራቸው ሳለ ፈሪሳውያን ሄዱ ተማከሩ በነገር ያስቱት ዘንድ ደቀ መዛሙርታቸውን ላኩበት ከሄሮድስ ሰዎች ጋራ መምህር ሆይ እናውቃለን እውነተኛ እንደሆነ የእግዚአብሔርን መንገድ በእውነት ታስተምራለህ ለማንም አታደላ የሰውን ፊት አታይምና ንገረንም ምን ይመስልሃል ይገባልን ለቄሳር ግብር መስጠት ወይስ አይገባምን ኢየሱስም ከፊታቸው አወቀ አለ ለምን ትፈታተኑኛላችሁ እናንተ ግብዞች የግብሩን ወርቅ አሳዩኝ እርሳቸውም ወርቁን አመጡ አላቸውም የማናት ይህች መልክ ጽፈቲቱስ አሉትም የቄሳርን
የዚያን ጊዜ አላቸው እንኪያስ የቄሳርን ለቄሳር ስጡ የእግዚአብሔርንም ለእግዚአብሔር። ሰምተውም ተደነቁ፣ ትተውትን ሄዱ። በዚያን ቀን ሰዱቃውያን ትንሣኤ የለም የሚሉ ወደ እርሱ መጡ። እንዲህም ሲሉ ጠየቁት፣ መምህር ሆይ ሙሴ አለ አንድ ሰው ቢሞት ልጅም ባይኖረው ወንድሙ ምሽቱን ያግባ፣ ዘርም ለወንድሙ ያድርግ። ከእኛም ዘንድ ሰባት ወንድማሞች ነበሩ። ፈሪሳውያን ማለት እኛ ነን አዋቂ፣ እኛ ነው ይቶል፣ እኛ ነን አዋቂ፣ በቃ ሁሉ ፈላስፎች ካለኛ ሊቅ የለም ናቸው። ፈሪሳውያን ማለት የአብዛኛው የዘመኑን ሰው ነው የሚመስሉትና በቃ ከእኛም ዘንድ ሰባት ወንድማሞች ነበሩ አሉ። ሲፈላሰፉ እንጃ ነበር፣ እውነተኛ ታሪክ አይደለም። ታላቃቸው ምሽት አገባና ሞተ፣ ልጅም ባይኖረው የምርቃና ወሬ ጥያቄያቸውን ስሙ። ፈሪሳውያን በቃ ህግ አዋቂ ነን ስለሚሉ ስለሚራቀቁ መጡና እንዲህም ሲሉ ጠየቁት፣ መምህር ሆይ ሙሴ አለ አንድ ሰው ቢሞት ልጅም ባይኖረው ወንድሙ ምሽቱን ያግባ፣ ዘር እንደ ወንድሙ ያድርግ። ከእኛም ዘንድ ሰባት ወንድማሞች ነበሩ። ታላቃቸው ምሽት አገባና ሞተ፣ ልጅም ባይኖረው ምሽቱን ተወ ለወንድሙ። የሙሴ ነግስ ያ እንዲሁም ደግሞ ሁለተኛው ሶስተኛው እስከ ሰባተኛው ድረስ ዋርሳ ማለት ነው ተዋረሷት እና ከሁሉም በኋላ ሴቲቱ ደግሞ ሞተች። በትንሣኤ ቀንስ ለማን ከሰባቱ ምሽት ትሆነዋለች? ሁሉ አግብተዋታልና ሲሉ እግዚአብሔር አምላክን ጠየቁት። ኢየሱስም መለሰ አላቸው፣ ሳታችሁ መጽሐፍ ባለማወቅ የእግዚአብሔርንም ኃይል በትንሣኤ አያገቡምና አይገቡምምና እንደ እግዚአብሔር መልእክተኞች በሰማይ ይሆናሉ እንጂ። ስለ ትንሣኤ ሙታን ግን አላነበባችሁምን? ከእግዚአብሔር ዘንድ የተባለውን ባለ ጊዜ ከእግዚአብሔር ዘንድ የተባለውን ባለ ጊዜ እኔ የአብርሃም አምላክ ነኝ፣ የይስሐቅም አምላክ፣ የያዕቆብም አምላክ እግዚአብሔር እኔ የአብርሃም አምላክ ነኝ፣ የይስሐቅም አምላክ፣ የያዕቆብም አምላክ እግዚአብሔር የሙታን አምላክ አይደለሁም የሕያዋን እንጂ። አሕዛብም ሰምተው ከትምህርቱ አደነቁ። ፈሪሳውያንም በሰሙ ጊዜ የሰዱቃውያንን አፍ እንደዘጋ ሁሉ ወደ እርሱ በአንድ ተሰበሰቡ። ከርሳቸውም ወገን አንድ ኦሪታዊ ጠየቀው ሲፈትነው፣ እንዲህም ሲለው ይቅርታ እንግዲህ የእግዚአብሔር ቃል ይጣፍጣልና ነው ገጹን ሙሉ ያነበብነው እንጂ ስለ ወርቃማይቱ ሕግ ነው የተነሳ ነው እና እዚህ ጋር የችትን ነው። ከእርሳቸውም ወገን አንድ ኦሪታዊ የኦሪት ሊቃውንት እኮ ናቸው። ደግሞ ኦሪትን ጠንቅቆ ያውቃሉ። መጽሐፍተ ኦሪትን መጽሐፍተ ነቢያትን ጠንቅቆ ያውቃሉ። አባቶቻችን ናቸው ያሉ ይመካሉ በነቢያት። ግን የነቢያትን አምላክ ትንቢት አናጋሪውን ነቢያት የጠበቁትን አምላክ በአካላቸው እያዩት አናውቃሉ። ለዚህ ነው ጥራዝ ነጠቅ እውቀት አይጠቅምም፣ የሚኖር ከልብ የሚታመን እውቀት እንጂ። ስለዚህ ይሄ እንግዲህ ይሄ የኦሪት ሊቅ መጣና መምህር ሆይ ሲፈትነው ከኦሪት ማናቸይቱ ትእዛዝ ትበልጣለች? ኢየሱስም አለው እግዚአብሔርን አምላክህን ትወድ ዘንድ ከፍጹም ልብህ ከፍጹምም ነፍስህ ከፍጹምም አሳብህ ብሎ ዘዳግም 7:5 10:12 ጠቅሶ ነገረው። እንግዲህ ሀቁ ኢየሱስም አለው እግዚአብሔርን አምላክህን ትወድ ዘንድ ከፍጹም ልብህ ከፍጹምም ነፍስህ ከፍጹምም አሳብህ። ስለዚህ አንደኛይቱ ዋነኛይቱ ወርቃማ ሕግ ወርቃማይቱ ሕግ ይች ነች። ይህች መጀመሪያይቱ ትእዛዝ የምትበልጠው ናት፣ ሁለተኛይቱም የምትመስላት ባልንጀራህን ትወድ ዘንድ እንደ ነፍስህ። በለዚህ በሁለቱ ትእዛዛት ኦሪት ሁሉ ነቢያትም ተሰቅለዋል ወይም ጸንተዋል ሲል ነው። ቀይ ናቸው። ከትእዛዛት ሁሉ የምትበልጥ ትእዛዝ ፈጣሪ አምላክ እግዚአብሔርን አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ውድድ። ከእንደ እግዚአብሔር ያለ ማንም የለምና ማቄን ጨርቄን ሳትል ምድር ርስቴን ሳትል ገንዘብ ጣዖቴን ሳትል ቤተሰቤን ሳትል ከምንም በላይ አስበልጠህ ፈጣሪን አምላክን እግዚአብሔር አምላክን ውደደው። ወርቃማ ሕግ ቁጥር 1። ዳግመኛም
እንግዲህ ይህችን የምትመስላት ባልንጀራህ ለትወድ ዘንድ እንደ ነፍስህ። በእንደዚህ በሁለቱ ትእዛዛት ኦሪት ሁሉ ነቢያትም ተሰቅለዋል ወይንም ጸንተዋል። ምንድን ነው ባልንጀራህን ውደደው እንደ ራስህ ሲል፣ አንድም ባልንጀራህ አንተን ነው፣ አንድም ባልንጀራ እሱን ነው፣ አምላክ እግዚአብሔርን ነው። እግዚአብሔር አምላክ ስጋ የለውም፣ አካሉ ረቂቅ ነው። እኛ የምናውቀው አይደለም። ያኔ ነፃ ሊወጣን ነው በግዘፈ ስጋ በአጭር ቁመናና በጠባብ ደረት ያየ ነው ሊሰቀል ነው እንጂ ከዚያ በኋላ እንግዲህ አይደለም። እና እግዚአብሔር አምላክ ወልድን የእርሱን አምሳል መልከ ጼዴቅን ማየት የሚቻለው አይቶት የሚያውቅ የለም። ሐዋርያትን፣ እመብርሃንን፣ ነቢያትን፣ ሰማያታትን ያዩቸው ምንኛ የታደሉ ምንኛ የተመሰገኑ ብፁዓን ናቸው። ምክንያቱም እኛ የማንረባ እንደኛው ያሉትን ደቃቅና እንግዲህ ስህተት ስሁታን እንጂ እንደዚህ ያለ ጻድቅ እንደው እንደ ሐዋርያት ያለ ሌላ ይቅርና እሱን እንደገረፉት የሰቀሉትን እንኳን ያዩ አይኖች ብፁዓን ናቸው። በክርስቶስ ዘመን በምድር የነበሩ አይኖች ብፁዓን ናቸው። ከዚያ ወዲህ ስጋ አይለብስም እና ዳግመኛ። ነገር ግን ወንድምህ እኔ አሁን ከጎኔ ያለው ሰው ከጎንህ ያለው ሰው እህትሽ፣ ወንድምሽ፣ እህቴ ሁላችን በምድራችን እኔ እናንተ አንተና አንቺ ሁላችን አምሳሉ ነን፣ በአምሳሉ የሰራን ጌታችን። ስለዚህ ባልንጀራህንም በፍጹም ልብ ውደደው። ባልንጀራህን ትወድ ዘንድ እንደ ነፍስህ እንደ ነፍስህ እንደ ራስህ ውደደው። ይህኔ ነው አትበል፣ አትጥመደው፣ አታሳደው፣ አትግደለው፣ አትረደው፣ ይልቁንስ ውደደው ባልንጀራህን። ኋላ ደግሞ ሌላ ቦታ ምን ሲል እናገኘዋለን? የሚወዷችሁንማ ብቻ ብትወዱ ምን ከአሕዛብ ከጽንፈኞች በምን ተለያችሁ? ምክንያቱም እግዚአብሔር አምላክ ለጻድቃንም ለኃጥአንም ፀሐይን ያወጣልና ዝናብንም ያዘንብላችኋልና። ስለዚህ እናንተ ግን እላችኋለሁ ለሚያሳድዷችሁ ጸልዩ፣ የሚገድሏችሁንም የሚወጓችሁንም ውደዷቸው፣ ጸልዩላቸው፣ መርቋቸው አይደለም ያለ? ስለዚህ ባልንጀራህን ሲል ግዴታ የእናት አባትን ልጅ የሚወድ ልጅ ዘር ብሔር ጎጥ ጎሳህን ብቻ አይደለም ውደደው እያለ ያለው በአምሳሉ የተሰራው የሉል እግዚአብሔር አምሳል የሆነው ክቡር የሆነውን የሰውን ልጅ ሁሉ በፍጹም ልብህ እንደ ነፍስህ ውደደው። አንድም ደግሞ እውነተኛ ባልንጀራህ ማን ነው? እውነተኛ ባልንጀራችን ለሰው ልጆች ሁሉ የወደደን እስከ ሞት ድረስ ያፈቀረን ነፃ ያወጣን እንበላው ዘንድ ስጋውን እንጠጣው ዘንድ ደሙን የሰጠን እግዚአብሔር አምላካችን ባልንጀራችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ንጉሠ ነገሥታችን ክብረ ምስጋና ይግባውና እንግዲህ ባልንጀራን እንደ ነፍሱ ውደድ ሲል ጌታችን እንደ ነፍሳችን እንወድ ዘንድ ዳግመኛ የፈጣሪ አምላክን እንደ ነፍሱ ውደድ ነው የደገመን። ወርቃማይቱ ግቺ ነች፣ ወርቃማይቱ ግቺ ነች በሰማይም በምድርም የምታከብርና ከዚህች ተነሳን። እንግዲህ ይህች ቤተክርስቲያን ይህች ሀገር ነገስታት ኢትዮጵያ የሚያነሳናቸውን እንግዲህ ይህን እንደ ነፍሳቸው ስለሚወዱ ባልንጀሮቻቸውን ዱአንቷ ዘስ ዋሽድ ላቭ ቱ ቢ ደናንቱ ዩ ነው። አንተ አይንህን ቢጓጉጥህ ሌላ ሰው ደስ የማይልቁን የሰውን አይን አትጓጉጥ። ጥሩ ህግ ነው። ህገ ልቡና ማለት ነው። ህገ ልቡና ነው። ከዚህ በላይ ህገ ልቡና የለም። ሰዎች በአንተ እንዲያደርጉብህ የማትወደውን በሰዎች አታድርግ። ሰዎች አንተ ላይ እንዲያደርጉልህ ወይም አንተ እንዲያቀርቡልህ የምትወደውን አንተም ለሰዎች አድርግ፣ ለሰዎች አቅርበው። ይህ ጥሩ ህገ ልቦና ነው። የጥሩ ህገ ልቦና አምሳል ነው። አሁን ወደዚህ እንግባ። ስለዚህ ኢትዮጵያን እንዲሆነን ኖረናል፣ እንዲሆነው ኖሯል። አቡነ ተክለ ሃይማኖት እንግዲህ ዘርን ምንም ላለመጥራት ስለምፈልግ ነው። ከዚህ ይህ ዜና እረፍት መውሰድ ግድ ነው። ፖለቲካ ተንታኝ ነኝ የሚለውንም ዜናውን ሶሻል ሚዲያውን ሁሉ በዛ በዚህ ሲያይ የሚለው ያብዳል፣ አይቀርም፣ ማበዱም አይቀር ነው። ጎበዝ ጭቅላ ይጠቃል። ምክንያቱም ያሳብዳል፣ ጥሩ ነገር አይሰማም። ግን ከሰሜን ሰው ሳይቀር ይህ ነፍጠኛ አህዳዊ ስርዓት እንዴት ሰው በሰንደቅ ዓላማ ላይ ዲያብሎስ እኮ ነው ይህን ኮከብ አሁንም ማንም የትግራይ ህዝብ ይህ ኮከብ ምኑም ነው አያውቀውም። የአማራም ብሔራዊ የክልላዊ ሰንደቅ ዓላማ ላይ ባንዲራ ሲጀመር ባንዲራ አይባልም። ስሙ የራሱ ከባንዳ የመጣ ቃል ነው። ባንዲራ ሰንደቅ ዓላማ ነው። ተመልከት ሰንደቅህን፣ ተከተል ንጉስህን እንዲል ሰንደቅ ዓላማ ስንል ኖረናል። ሰንደቅ ዓላማ እንላለን እንጂ ባንዲራ አይባልም። ባንዲራ ራሱ ከባንዳ የመጣ ከጣሊያን ወረራ የተገናኘ ቃል ነው። ሰንደቅ ዓላማ በሉ ባንዲራ በሉ። ግን ለኖህ ቃል ኪዳን ገብቶ እግዚአብሔር አምላክ በሰማይ በሰቀለው በዚህ ሰንደቅ ዓላማ ላይ ይህንን ኮከብ ያኖረው የትግራይ ህዝብ አይደለም፣ ምንም መለስ ዜናዊ አይደለም፣ አውቆት አይደለም እንጂ አሜሪካ ነች ይህንን ኮከብ ያስደረገችው። ምክንያቱም ይህ ኮከብ ትርጉሙ ምንድን ነው? የዳዊት ኮከብ አይደለም። የዳዊት ኮከብ ባለ ስድስት ጫፍ ነው።
ዛሬ ምንም እንኳን አይሁድ አይደሉም ብንጠራጠራቸው በሰንደቃቸው ያረጉት የእስራኤልን ሰንደቅ መመልከት ነው። የዳዊት ኮከብ ሲል ኦፍ ሶሎሞን የሚሉት ብዙ ማሰር አጋንንት እንግዲህ የጥበብ እጽዋትን እንስሳትን ምስጢር የጻፈ ዕፀ ደብዳቤ ስንቱ ስንቱን የሰራበት እግዚአብሔር የሰጠው ቀለበት ያለው በመላኩ የተሰጠው ጠይቡ ሰለሞን የሚያውቃት የዳዊት ኮከብ እዚያ ነው። ይሄ የዳዊት ኮከብ ተቃራኒ ጅራቱ የተቆረጠ ወይንም ወደ እዚህ ጋር ቅድም እንደ እግዚአብሔር መላእክት ይሆናሉና መጋባት የለባቸውም ያለውን ህግ ያለ ምክንያት አላነሳ ነው። የእግዚአብሔር መላእክት መንፈሳውያን መላእክት ሳታውያን መላእክት የሰው ልጆች አዩ ተመኟቸው እንዴት እንደሆነ አላውቅም። ህግ እግዚአብሔርን ጣሱ፣ ወደ ምድር ወረዱ፣ ሚስቶችን ማድረግ ወሰዷቸው። ሰዎቹ ህገ ልቦናን አፈረሱ። መላእክቶቹም ህገ እግዚአብሔርን ጣሱ። ህጎች ሲጣሱ ሲፈርሱ ከባድ መቅሰፍት መምጣቱ የማይቀሩ ኔፊሊምስን ቼክ አድርጓቸው ኔፊሊምስ ተፈጠሩ። ምድራችን ተጨፈጨፈች። ማያ ግዴታ አስፈለገ። እግዚአብሔር ፍጡሩን አጠፋ አዘን አይደለም። አሁንም እንደዚያ ያለ ዘመን ላይ እየተመለስን ነው። በምን ነበር ያነሳ ነው? ኔፊሊሞችን የሚከተሉ የሚሆን አሁንም ምን ያደርጋል እግዚአብሔር የሚሉ እግዚአብሔር የለም ሴታኒስት ሴታን አምላኪዎች ኢሉሚናት ፍሪሜሰኖች የራሳቸው አብያተ ጣዖት አብያተ የሴጣን የሴጣን ማምለኪያ ቦታዎች ሰርተው ገንብተው ቤተክርስቲያንን አዘግተው አፍርሰው አቃጥለው እያየናቸው ነው። ሰውን በፈረስ ይጨርሳሉ። ቀድሞ በፊልማቸው ያሳዩናል። ካረጉት በኋላ ያላግጣሉ። ምን እንደሆነ የማናውቀውን መሳሪያና አስነግበው ምን እንደሆነ የማናውቀውን አርማ አስረው በልብሶቻቸው ልጆቻችንን፣ ወንድሞቻችንን፣ ሰራዊቶቻችንን ልከው አጣልተው እርስ በርሳቸው ሰሜን አፍሪካና ደቡብ አፍሪካ ደቡብ ሱዳን፣ ሰሜን ሱዳን፣ ኢትዮጵያ ላይ ማድረግ የሚፈልጉት ይህንን ነው። ኤርትራን አስገነጠሉ። አሁን ደግሞ ትግራይንም ያስገነጥሉ ደስ ይላቸዋል። ኦሮሞንም ተገንጠል ይሉታል ሄደው፣ ደቡቡንም ተገንጠል ይሉታል ሄደው። ይሄ ሲዳሞ ክልል፣ ስልጤ ክልል፣ ሀዲያ ክልል የሚለው ነገር ደስ የማይለው ለዚህ ነው። ክልል ሲጀመር በነገስታቱ ጊዜ ክፍለ ሀገር ወይንም አገረ ግዛት ይባላል እንጂ ክልል ማለት የተከለለ ለከላዩ የዋለ ያደረ ማለት ነው። አንተ ስትሄድ እንግዳ ነህ፣ ጸጉረ ልውጥ ነህ ማለት ነው። ክልል ከተባለ አንድ ቦታ ግን አገረ ግዛት ሲባል በአንድ ግዛት በጠቅላይ በኢትዮጵያ ጠቅላይ ግዛት ያለ ነው። አሁን ሸዋ ሰፊ ነው። ለምሳሌ ምስራቅ ሸዋ፣ ምዕራብ ሸዋ፣ ሰሜን ሸዋ ብሎ የከፋፍለው እና በሸዋ ክፍለ ሀገር ነው። የሀገር ክፍል ነው። ክፍለ ሀገር የሚለውን በኤርትራ ክፍለ ሀገር የሚባል ጥቅሙ ክፍለ ሀገር ነው። የሀገር አንድ ክፍል ነው። ኢትዮጵያ ነው ማለት ነው። በትግራይ ክፍለ ሀገር እንደዚህ ቢባል ጥቅሙ አንድ ሀገር ስለሆነ እንግዲህ በሲዳሞ ሀገረ ግዛት የተገዛ ነው። የሀገር ግዛት ነው። ገባይ የሀገር ግዛት ነው። ክፍለ ሀገር ሲሆን የሀገር ክፍል ነው እንጂ ክልል ተብሎ የተከለለ አልነበረም። ይህ ሁሉ አሁን ከ1983 ወዲህ እንግዲህ ጀግናው መንግስታችን የከለለው የከፋፈለው ነው። ለዚህ ሁሉ ዳርጎናል። ይህ ነገር እንግዲህ በገባው ሊያስተካክል በሞከረ ጊዜ ተገሏል የሚሉ አሉ ሰዎቹ። ብቻ ዋናው ነገር እሱ አይደለም። ዛሬ የትኛውም የሲዳሞ ባንዲራ ብንለው ባንዲራም በሉ ይነሱም ችግር የለውም። ሀገሬ ካሉ ስለሆኑ ከባንዲራ ይበጣ ግድ የለም። የሁሉንም ክፍለ ሀገራት ሰንደቅ እኔው ወይም ባንዲራ እኔው የሁሉ ከዛ ወጥቶ ጋና የምንሄድ ካሜሩን የምንሄድ ሴኔጋል የምንሄድ ሱዳን የምንሄድ በቃ የፈለግከውን ሀገር ጥራ። ቬንዙዌላ ለምን አትሄድም? አሜሪካ፣ ዩሮፒያን ዩኒየን፣ ዩናይትድ ኔሽን ሁሉም ላይ ይህ ባለ አምስት ጫፍ ኮከብ የወደቁት መላእክት ኮከብ አለ። እና እንዳለን ወደ ኔፊሊም ምናምን ጨዋታ የተመለሰው ምድር ነት ሲሆን እየጣራች ነው። አሁንም ቢሆን እንደማያ ያለ ዲስትራክሽን እንደማያ ያለ ጥፋት የሚያስፈራን የሚያሰጋን ሰዓት ላይ ነው ያለ ነው ማለት ነው። የሰው ልጅ ጠፍቷል፣ እየጠፋም ነው። እውነተኛይቱን ተዋህዶ እየተጣሏት በዓለም ዙሪያ እያመናመኗት እያጠፏት በሐሰት አስተምህሮ በሐሰት ትርክት ምድራችንን እያረከሷት። ድሮ ወጣት የሚያሳሰው ዝሙት ነበር። ዛሬ ዝሙት በምን እድሉ በዘር እና በብሔር ቆጥሮ ሰውን አለመግደሉ ነው እናትን የሚያስጨንቃት። ወይም ልጅ በሰላም ይመለስ ሲሆን በሄደበት ቀልቅጦ ገደሉት እያስጨነቃት መጥቷል። በሀገራችን ደረጃ በዓለም አቀፍ ደረጃ ልጄ ሴት ይሆንብኝ ይሆን ብለው እየተጨነቁ ነው ያሉት እናቶች፣ አባቶች ልጄ ዛሬ ወንድ ለኝ እንዳትል እንዳታስተክል ብለው እየተጨነቁ ነው ያሉት። ልጄ ሴት እንዳይደፍር መድፈርም ይህ ጮም አንድ ለአንድ መድፈር ሌላ ነገር ነው። ሌላ ታሪክ ላይ ነው ያሉት። አሁን ወንድ ወንድን እንዳይደፍር ተመለስ ወደ ገሞራ ወደ ሰዶም ጊዜ ማለት ነው። ለመብቴ ነው ጾታ መምረጥ መብቴ ነው በቃኝ ወንድነት ሴት ልሁን እንዳይለኝ እያሉ ነው ቤተሰቦች እየተጨነቁ ያሉት።
ሌላ ነገር ቦዲ ትራንስፕላንት የሰባ ዘጠኛ እድሜ ባለጸጋ አዛውንት እዚህ ጋ በእኛ ሀገርም ያሉት ፖለቲካ ብሔር ምናምን እየወሩ የረከሱትን ሳይሆን ጭራሽ የአካላት ክፍሎችን መቀየር እንደ ወጣት ልሁን ማለት ወንድነት ሴት እንደወንድ ሁሉ የሚታወቅ ነው። ከዚያ ባሻገር ደግሞ የት ሊሄዱና ሊያመልጡ እንደሆነ ባይታወቅም ምጽአት እየመጣ እንደሆነ ያውቃሉ። ፍርድ እየቀረበ እንደሆነ ያውቃሉ። አንደርግራውንድ ይቆፍራሉ። መደበቂያ ተነሎች ኤሊያኖች መጡ ይላሉ። የወደቁትን ሰይጣኖች እንግዲህ ያመልኳቸዋል። ግማሾቹ ሸሽተው መሄድ የሚችሉ ይመስላቸዋል። ወደ ስፔስ ማርስ ምናምን ይላሉ። አሁንም እንደ ሰናወር ልጆች እንደ አባቶቻቸው ቀስት ወደ ሰማይ ይተኩሳሉ፣ ሮኬት ይተኩሳሉ። ንጽህት ብጽህት ሆናድ በድንግልና የቆየች ሀገራችንም ገብተዋሉ እንዳለን ከ66 ዓመተ ምህረት በኋላ በማወቅም ባለማወቅም የራሳችን ዜጎች አሳልፈው ሲሰጡን ቆይቷል። ጭራሻውን ሮኬት እናምጥቅ፣ የዳታ እንትንን አርቲፊሻል ኢንተለጀንስ እንስራ፣ ሮቦት እንስራ ምናምን በቃ ሌላ ላይ። አሁን ደግሞ ሌላ ሌቭል ኦፍ ስቱፒዲቲ፣ ሌላ ሌቭል ኦፍ ዲስትራክሽን፣ ሌላ ሌቭል ኦፍ ኢግኖራንስ ላይ ደርሰናል። ሌላ ደረጃ ላይ ነው ያለ ነው። እና ጥፋት ግድ ይለናል እየመጣ ጥሩ እግዚአብሔር ይቅር ይበለን ያድልናል። አሁን እሳችን አይቶ ንስሐ እንግባ ነው። አሁን ይሄ ሁሉ እንግዲህ ነገርን እያመጣው ነው። ብዙ ነገር የተናገርኩት ይቅርታ፣ ጊዜ ለማሳጠር ያህል ሙዲያዝ እንዳትሉኝ፣ ይህን ሁሉ አውርቶ ምን ሆኖ ነገር ለማሳጠር የሚለው እንዳትሉኝ እንጂ ነገሩን ለማሳጠር ጥሩ ነው። ሰፋ አድርገን ማወያየት አስተያየታችሁን ስጡኝ። አረዘብከው ዘበዘብክብን በሉኝ። ከዘበዘብኩ መናገር ስላለብኝ የልብኝ እያወቁ ዝም ማለት ስለሌለብኝ ነው። አንድም ሁለትም ወደ ምፈልገው ለማምጣት ነው። አሁን የኢትዮጵያን ቤተ መንግስት ክብር አይተናል። ይሁሉ የመጽሐፈ ቅዱስ ቃል፣ ይሁሉ ከአዳም መቆጠሩ የንጉሠ ነገሥቱ ክብር፣ ይሁሉ ኢትዮጵያ የኖረችው አኗኗር ፈሪሃ እግዚአብሔሯ ምኗ ምኗ ደስ አይለን ደስ ይላል። ምድር ላይ የታል? የትም የለም። ሌላው አሰለጠን የሚባለው አገራት እኒል ህንድ ሚድ ኢንግላንድ ሚድ አሜሪካ ሚድ ጀርመን ሚድ ጥሊያን ሚድ ሮማ ግሪክ ሚድ አረቢያና የምታገኙ የጣዖት አምልኮ የስህተት አምልኮ፣ በተለይ ዩሮጵያ ደግሞ ሞንጎል ሚድ ታይዋን ሚድ ሰይጣን አምልኮ ሰይጣን የተንሰራፋበት መቅደሶች፣ በዚህ በኩል የነ አፖሎ መቅደስ፣ በዚያ በኩል የነ ፓን መቅደስ መቅደስ አለ መርገም የሆኑ ቦታዎች ቤተ ሰይጣናት የስርዓተ አምልኮ መገኛዎች ነው የምታገኘው። እንግሊዝ ውስጥ ወይ ኢንግላንድ ማለት ነው የእነሱ ይሄ ኩዊን ኦፍ ኢንግላንድ ምናምና ሌቦች ናቸው እንዳለ የትኛውንም ሀገር ቤተ መንግስት ብታይ ከንጽሕቱ አፍሪካ ወይንም ከማያ እና ከኢንዲ ነው ማያ እና ኢንካ የሚባል ሲቪላይዜሽን ነበረ። ያው እነርሱም ከኢትዮጵያ ስለመገናኘታቸው ብዙ ማስረጃ አለ። ብቻ ይሄ ቀይ ህንዶች የምንላቸው ሬድ ኢንዲያንስ፣ ይሄ የኔቲቭ አሜሪካንስ የምንላቸው ከእንስሳ ከእጽዋት ጋር ምናምን ግንኙነት ያላቸው ክርስቶስን እንዳያውቁት እንደውም ሆነ ብለው አጥቅቷቸው ደብድቧቸው ባልተዘጋጁበት እየወጓቸው እየገደሏቸው በጴንጤ ጴንጣ አትበሏቸው፣ እነዚህ መናፍቅም አትበሏቸው። መናፍቅ አውቆ እንደ አሪዎስ ያለ ለመከራከር ለመካድ እንኳን በቂ እውቀት ያለው ያነበበ ነው እንጂ ዝም ብሎ አንዱ መጥቶ ነቢይ ነኝ ብሎ እንደዚህ እያላጋ እንደ እንስሳ የነዳው መንጋ መናፍቅ አይባልም። መንጋ ነው፣ ስህተት መንጋ፣ ኢሬሳ ማፈሪያ ነው። ጴንጤም እንዳንላቸው ደስ ነው የሚላቸው። ጴንጤቆስጤ መንፈስ ቅዱስ ጰራቅሊጦስ የወረደበት ቦታ ነው እና መንፈስ ቅዱስ ወርዶብኛል ጴንጤ ነኝ ብሎ ጴንጤቆስጤን አቆላምጦ ስለሆነ የሚወስዶ ጴንጤም አትበሏቸው። ለዚያ ክብር ማን አደረሷቸው? ለመናፍቅም ክብር አልደረሱም። እነዚህ መንጋ ኢሬሳ የማይጠቅሙ ጀዝቦች ናቸው። አሁን በአሁኑ ሰዓት እስከ ጠቅላይ ሚኒስትራችን ድረስ አብዛኛው የመንግስት አመራራችን ማለት ነው እነዚህ ናቸው። ለዛ ነው ወደ ጥፋት እየገሰገስን በሚቀርብ ፍጥነት እየበረርን ያለ ነው። ለዛ ነው ከዛ ባሻገር እንግዲህ እንደምን ላይ ነበር? አዎ ብዙዎችን በመጽሐፍ ቅዱስን ክሩሴድስ የሚለውን ታሪክ ቼክ አርጉት። ምድራችንን አዋግተው አጫርሰው አጨፋቸው መስቀሉን ቀብረው የነበሩ እነዚህ ቀበሮ መሰለ ሰዎች ተኩሎች፣ ብቻ ብዙ ነው ጥፋታቸው፣ ያጠፉት ጥፋት ብናየው የእንግዳን ከነዚህ ነው። ቤተ መንግስቶቻቸውን ምናቸውን ቤተ መቅደስ የሚሉትን ቤተ ርክሰት የሚሰሩት በራሻ ትሉታላችሁ፣ በስፔን በእንግሊዝ ትሉታላችሁ፣ በሮም ያለው መቅደስ ያለው ቤተ መንግስት የዓለማችን ትልቁ ቤተ መንግስት ይህን ያህል ወርቅ የፈረሰ የፈሰሰበት ምናምን ፈረንሳይ ምናምን የሚያሳዩን እንዳለ ከአፍሪካ የቤልጅየም ምናምን እንዳለ ስኮትላንድ ምናምን ሀብታቸው ሁሉ ከአፍሪካ
ከነዚህ ከነዚህ የራሳቸው ታሪክና ሀብት ካላቸው ማዕድን ካላቸው ህዝቦች በዘረፉት ገንዘብ በገንዘባችን ገንዘባችን ብቻ ሳይሆን በሰው ሀብታችን እንደ እንስሳ ቀንበር አግብተው አስረው እየጎተቱ ወስደው በመርከብ ባህር ውስጥ እየወረወሩ እየጣሉ በስንት ግፍ ያሰሩ የሰሩት ቤት ነውና የረከሰ ነው። ሲጀመር ቅዳሴ የማይቀደስበት የእነሱን እርክሰት የዓለማችን ድንቅ ቦታ ብዬ ላከብረውም ይህን ያለ ገንዘብ ስለፈሰሰት ብዬ ስለፈሰሰበት ብዬ ላደንቆም ላዳንቅላቸውም አልችልም። እርኩስ ቦታ ነው። እርኩሰቱን እነግራለሁ። የወደቁት መላእክት ሚሆን ከወደቁት መላእክት የተወለዱ እነ ዳይኖሰር ያሉ ኔፊሊሞች ኔፊሊሞች ማለት ጭንቅላታቸው ትልልቅ ገላቸው ትልልቅ 3 ጫማ 4 ጫማ 10 ጫማ ድረስ የሚተልቁ የወደቁት መላእክት የአጋንንትና የሰው ልጅ ውላጆች የጥፋቱ አይመጣብን ዘንድ እግዚአብሔርን ያስገደዱት ምድርን ያስለቃሾች ክፎች ዘሮች ናቸው። በእነሱ ወልት ያሸበረቁ ናቸው ከተማዎቻቸው ለንደን ላይ፣ ማርሴይ ላይ፣ ሚላን ላይ፣ ሮማ ላይ የትም ብንሄድ የእነዚህ ሁሉ ማስታወሻ ናዚዎች የሚፈልጉት ይህንን ነበረ። እነሱ አራያን ናቸው ብሎ የሚፈልጉት የነዛን ድቀይ ዘር ያላቸውን ሰዎች ነበረ። ብቻ እሱ ሌላ ጊዜ ይመጣዋለን። ረጅም ታሪክ ነው። እነሱ ናቸው ኮከቡን ያስደረጉት ሰንደቅ ዓላማችን ላይ ያልኩኝ ያለሁት እና አሁንም መያሃ የሚያሰጋን ሁኔታ ላይ ነን ያለ ነው። ከዛ ባሻገር ታፍራና ተከብራ የኖረች ምድራችን ተደፍራለች፣ ሀገራችን ኢትዮጵያ እያልኩኝ ነው። አሁን የአዲስ አበባ ሰው መስቀል ተከለከሉ ሆሳዕና ላይ ውጣ ብትለው አያለቅስም። ምክንያቱም ለቅሶ ቀምቶታል፣ እርቦታል፣ ባዶ ሆዱን ነው፣ አይሰማም። አብይ ጥሩ ሰው ነው ይላለውንም ስሙንም መጥራት አልፈልግም። ልጁ ጥሩ መሆን ፈልጎ ሊሆን ይችላል ሲያድግ፣ ወይም ጥሩ መሆን ፈልጎ ሰይጣን ይዞት ሊሆን ይችላል፣ ወይም ቀጥቅጦት ሊሆን ይችላል። ግን ከሃዲ ነው ከሃዲ ነው እንዳልኩት ከሬሳዎቹ ከጀዝባዎቹ የሚመደብ ነው። አሁን ይህንን እንስማው። ይህ እንግዲህ አሁን ዛሬም እንግዲህ ለመስቀል በዓል ለተከበረ ለመስቀል በዓላችን ሊቀ ጳጳሳችን መስቀል አደባባይ ያው በዓሉ የሚያምር ነውና የሚያምር ጌታችንን የሚያምር መስቀሉን ነውና የምናከብረው ያምራል። እንዴትም ቢሆን ግን ከ5000 ሰው በላይ እንዳይሰበሰብ ሲባል መዘምራኑ ብቻ ከ5000 በላይ ናቸው። አዲስ አበባ ውስጥ 44ቱም ታቦት አለ፣ ከ210 በላይ ደብራት አሉ፣ ገዳማት አሉ። እንዴት ነው ከዚ ሁሉ የሚመጡ አገልጋይና ዘማሪ ብቻ እኮ ይሞሏል መስቀል አደባባይ። ምዕመኑ ማን ላይ ነው? ጨንቆን ነበር የሚያምረው። እግዚአብሔር ስለሆነ የሚከብረው የእግዚአብሔር በዓል እንደመሆኑ ያምራል። በክልል ከተሞችም ተከብሯል። ግን እንዳልነበረም ከዚህ በላይ ነው። ዩኔስኮ መዝግቦት ነበር። አሁን ዩኔስኮን እንዳነካሰሰው በዚህ ፓንዴሚክ ዴማ ፓኒክ በሚለው በፓንዴሚክ ሊያሳብብ ይችላል። የእኛም መንግስት ግን አንፋተው ማን ስለሆነ ነው መስቀል አደባባይ ነው የሚቆፍረው የሚለው ወደ ምድራዊ ህግ ልመጣ ነው። አሁን ወደ ምድራዊ ወደ ስጋ እንካሰሰው ምናልባትም እንትን እዚ ምንድን ነው የሚባለው ኮምፐንሴሽን ፔመንት ወይንም የካሳ ክፍያ በሚል በህግ እናስከፍለው እና እንጠቀም ይሆናል ወደሚለው ልመጣ ነው። በመጀመሪያ ግን የምን ፍቅር ነው ምስክርነት እኔ አልናገርም። ከሚስቱ ጋር ሆኖ በሚለቁት መዝሙር በመሳሰሉት መስማት የሚቻል ነው። አልካዱትም፣ ይኮሩበታል እኮ በእነሱ ቤት እኛ ኢየሱስ ይላሉ ኢየሱስ ይላሉ። እንደው ድራሻቸውን ያጥፋቸውና የእጃቸውን ይስጣቸው። የሰላም የፍቅር የመከናወን ወንድሜ አዲሱ ዓመት የሰላም ይላል ሻገር የስኬት ዓመት ይሁንልህ። በነገር ሁሉ ተከናወን፣ በሰላም ውጣ፣ በሰላም ግባ። ያቀድከው ይሳካ፣ ያሰብከው የተለምከው ይሁን። እግዚአብሔር ከአንተ ጋር ይሁን፣ በነገር ሁሉ ይከተልህ። ቤተሰቦችህን፣ አካባቢህን፣ አገርህን፣ ስራህን፣ መውጣት መግባትህን እግዚአብሔር ይባርክ። በነገር ሁሉ ሰላም ሁን። መልካም አዲስ ዓመት። ሃሌሉያ። እስካራባዳ ባላባራ እንድለው ነው። ምን አይነት መልእክት ነው? አዲሱ ዓመት የሰላም የፍቅር የድል የመከናወን የመሻገር የስኬት ዓመት ይሁንልህ። በነገር ሁሉ ተከናወን፣ በሰላም ውጣ፣ በሰላም ግባ። ያቀድከው ይሳካ፣ ያሰብከው የተለምከው ይሁን። እግዚአብሔር ከአንተ ጋር ይሁን፣ በነገር ሁሉ ይከተልህ። ቤተሰቦችህን፣ አካባቢህን፣ አገርህን፣ ስራህን፣ መውጣት መግባትህን እግዚአብሔር ይባርክ። በነገር ሁሉ ሰላም ሁን። መልካም አዲስ ዓመት። ይህ እንግዲህ አንዱ የላከልኝ ነው። የመልካም አዲስ ዓመት ምኞት መሆኑ ነው። አሜንም አላልኩትም፣ እንኳን አብሮ አደረሰም አላልኩትም። ምክንያቱም ይህ ሰውዬ እንደ ዲዮቅልጥያኖስ ሲያጫውተው የሚሰራውን ክፋት እያወቅሁት
አብያተ ክርስቲያናትን ሲያዘጋ ሲያሳርደን እያየሁት እንዲህ እሱ ጳጳስ የለም እንዴ? ጳጳሱ እኮ በቃ ሊቀ ጳጳሱ ፓትርያርኩ እንኳን አደረሳችሁ አሉ። ማን ስለሆነ ነው? ቃላቱ አያስጠሉም፣ ጥሩ ናቸው። ከኦሪት የተወሰዱ ምርቃት ናቸው። ለእስራኤል የሚመረቁ ሰሎሞንም ከመረቀው በሙሴም ዘመን ምርቃት ከኦሪት ዘጸአትም የተወሰዱ ናቸው። ነገር ግን አባባሉንም አልወድበት፣ ምክንያት ፓስተሮቹን ስለማውቃቸው ነው። ይህ ሰውዬ ፓስተር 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 አብይ ልክ እንደ ሲል እሺ ምናምን ትሎኖ እንዲ ምናምን እያሉ የሚጮሁ ሴቶች ምናምን ደስ ሊላቸው ይችላል። በየሰፈሩ አዳራሽ የጥለው ሃይማኖት ብለው የሚሰበሰቡ የሚያምኑ በሀሳዊ መሲህ እንዳለው ዝም ብሎ በጥፍ እየተባሉ የሚነዱ የሚመሩ መንጋዎች ጀዝቦች ተመችቷቸዋል። ለዛ ነው ይሄ የዚህ ሰውዬ መንግስት አሁን ፖለቲካውን ማንሳት ስለማልፈልግ ነው ራሱን ስላሳመመው። ያኔ በዛኛው ኢሬቻ የራሳቸውን ወገን በሄሊኮፕተር አስደንግጠው አጨፋጭፈው አፈጣፍጠው ምናምን እያለ ከውጭ ኃይላት ኮከቡን ካመጡብን ጋር ተደጋግፎ ስልጣን ላይ ከወጡ በኋላ አገሪቱን የመከፋፈል ስልጣን እና መሬት የመቀራመት ሱሳቸውን እየመሉ ያሉ እነዚህ ኃይሎች እንዳሉ ከሚኒስትሩ እያንዳንዱ ሚኒስቴር እስከ ታችኛው ሰላዩና ደህንነቱ ካርዲዮ ድረስ ሁሉም እንደዚህ ያሉ ጀዝባዎች ይሄ ዝም ብሎ እየዬ በሚል የሚያምን በኢየሱስም ከሚዘርፉ በዚህ መሰውዬ መንግስት ምን ተከሰተን? ስሙን መጥራት አልፈልግም ነበር፣ ግን ከአቅሜ በላይ ግፍ አይቻለሁ። እንግዲያውም የሞቱትን ሰዎች፣ የጠፋውን ጥፋት፣ የተቃጠሉትን አብያተ ክርስቲያናት፣ ስዱዳኑን፣ የተሰደዱትን ሰማዕታቱን፣ ምኑን ሁሉ እግዚአብሔር ነው የሚያይ። እግዚአብሔር ይፍረደው፣ ፍርድን ለእግዚአብሔር ነው። እኔ አልፈርድም። ግን ቅዱስ ጊዮርጊስ ቤተክርስቲያን የአመቱ ጊዮርጊስ ዕለት የአድዋ ድል ዕለት ምናምን ስፒከር ይዘው በአይኔ ያየሁትን ነው ስፒከር ይዘው መጥቶ ኢየሱስ ጌታ ነው እያሉ የት ነው የሚጮት? ቅዱስ ጊዮርጊስ ቤተክርስቲያን። እኛ ኢየሱስ ጌታ ነው ሳይሆን ኢየሱስን ጌትነቱን ሲመሰክር አንገቱን ለእርድ ጀርባውን ለግርፋት የሰጠ ፍርድን ሳይፈራ ሰባ ነገስታትን 7 ዓመት ሙሉ ብቻውን ስለ ጌታ ኢየሱስ ክርስቶስ ፍቅር የተጋፈጠ የሰማዕታት ሊቅ ተብሎ የሰማዕታት አለቃ ብሎ ኢየሱስ ክርስቶስ የሾመው ትልቅ ቦታ የሰጠ ያከበረ የወደደውን በአፎቹ የሳመውን ፍጡነ ረድኤት ቅዱስ ጊዮርጊስን ንግስ ልናከበር ሄደን ኢየሱስ ጌታ ነው አይደለም ኢየሱስ በጌትነቱ ያከበረው የሸለመውን ልናነግስ ታቦቱን ማደሪያውን ጽላቱን ስንሄድ ስፒከር ይዞ መጥቶ ኢየሱስ ጌታ ነው እያሉ መረበሽ። እንግዲህ በስሙ ከመረበሽ ይልቅ ሌላ ምን ትርጉም አለው? ለማን ነው ለጊዮርጊስ ነው ወይስ ለእኛ ነው የሚነገረን እንግዲህ የክርስቶስ ጌትነት? ስለዚህ እሺ ይመጡና ምንድነው ብትላቸው ሰማዕት ምናምን አያስፈልግም፣ ጻድቅ ኢቭን እናቱ ጋር ያልወረውም የሚነሱን ቃል ግን ምን ሰሜን ኢትዮጵያ ድረስ ዘልቋል። ይሄ የእኛን ገንዘብ በስማችን የሚለምነውን የሚበደረውን የሚዘርፈውን ገንዘብ ሳይቀር እየመደበ ተኩላ የሚያሰማራ መንግስት ነው ያለን። ሰሜን ድረስ ውሃ እያስቆፈረ ነው ብሎ መጥቶ ትምህርት ቤት እኛ ዩኒቨርሲቲ ዛሬ ሀዲያና ስልጤ ዞን ጥምቀት ማክበር ከለከሉን። ዋቸሞ ዩኒቨርሲቲ ሰምታችኋቸዋል። ሊቀ ጳጳሱ እግዚአብሔር አምላክ በረከታቸው ይደርብንና ለጾም ስጋ ያለው ሽሮ ያበሏቸዋል፣ ለፋሲካ ሽሮ ያበሏቸዋል ሲሉ ሃይማኖታቸውን እንዲጠሉ ሃይማኖታቸውን እንዲያፍሩበት ወራሪ እያሉ እየሰደቡ የሚያሸማቅቋቸው የሚጨቁሯቸው የሚደበድቧቸው ነጠላቸውን የሚቀሟቸው ዛሬ ለሰማው ሰው ሊገርሙ ይችላል። ለእኛ አይገርመንም። እኛ ዩኒቨርሲቲ ስንማር ሚስኪን ሴቶች ከገጠር የመጡ ሰው ቀና ብሎ የማይወጡ ከግቢ ምንም የማያውቁ ቤተክርስቲያን ሄደው ደጇን ስመው ሲመለሱ በፖሊስ ተይዞ ይከሰሳሉ። ምንድን ነው ጥፋታቸው? ነጠላ ለብሰሽ ግቢ ውስጥ መንቀሳቀስ አትችይም፣ ክስ ነው። ትምህርትሽን አቋርጠሽ ትሄጃለሽ ድረስ የሚደርስ ክስ። ዘንድሮማ እንኳን ተዘጋ እንጂ የነበረውን ማፈናቀል መግደል የምናውቀው ነው። ብዙዎች ተገድሏል፣ ሴቶች ታፍኗል። እስከዛሬ የት እንደገቡ አይታወቅም። ምን አለበት? ሰው ረስቶታል። ይህን ሁሉ እኔ ምንም ጥቅም ወይንም የግል ዘመድ የሆኑ አይደለም፣ ግን እንደ ክርስትናቸው ክርስቲያንና ኢትዮጵያውያን በመሆናቸው ደሜ ናቸው፣ ስጋዬ ናቸው። በክርስቶስ አንድ ነንና ይጨንቀኛል ጭንቀታቸው፣ ህመማቸው ህመሜ ነው። እኔም ክርን በጥስ እያለን ተደብድበናል። ክርን በጥስ እየተባለን ተደብድበናል። ፖሊስ መጥቶ በር ላይ ድብድብ፣ ሰውን ሁሉ በመኪናቸው ነው ሲሄድ ምንድን ነው ጉዳዩ ሲባል መስቀል ኃይላችን ነው የሚለት ይሻለት
ለበሳቸው አትገቡም በሚል ነው የሚደባደባቸው። ደው እንደዚህ ነው ሲዳሞ ከለል አሳ ላይ ነው ይሄንን እየተናገርኩኝ ያለሁትን ባይኔ በበረቱ ያየሁት አራት አመት የተሰቃየሁበት የኖርኩትን ነው። ድርሰት ወይም ሌላ ታሪክ አይደለም። እንዲናቸው መናፍቅም አይባሉም ለክህደት አልበቁም እንዳልኳቸው። ስጋ ከተማሪ ገንዘብ ከድሃ እናቱ ከምትልክለት ዘርፈው ጥሬ ስጋ ለመበላት ቁጭ ብሎ ጃምቦ ለመጠጣት ነው እንዲህ የሚሆኑት። ለምን ብሬን ሄዳ ስጋ አበላም ይላል። እንደዚህ ናቸው እንደዚህ ናቸው። ደቡ ጭራሽ ደግሞ ስልጤና ድያ አሁንም እግዚአብሔር ይገስጻቸው እንጂ ሌላ አይነት ታሪክ ላይ ናቸው። ገና በዚህም የሚረጋጉ አይደሉም። በየአካባቢው ያሉ ተንባላቱ በሙሉ ሌላ ነገር ሊያመጡ ነው የሚፈልጉት። እግዚአብሔር ይገስጻቸው፣ አጽራረ ቤተክርስቲያን ያስታግሳቸው፣ ከእግሮቻችን በታች ያስገዛልን አሜን እንጂ። የእርስ በርስ ጦርነቱም የሚያሰጋ ነው፣ መቅሰፍቱም የሚያሰጋ ነው። በእነርሱ ምክንያት ነው ጠቅላይ ሚኒስትሩም የእነርሱ ቢጤ ነው። ከእነሱ ይልቅ እሱ እንደውም ከእነሱ ይልቅ ለገንዘቡ ይጨነቃል። ጭራሽ ይሬቻ የሚባል ሌላ ብዙ አጸያፊ ነገር ጨምሮብናል። ሲመጣ ገና ወደ ስልጣን እስላምና ተጨቁነናል የሚሉ እንደዚህ ያሉ ጀዝቦችን እንዳልኳችሁ መናፍቃንን በፓስተር እንትና በፓስተር ገሌ የሚመሩ በጌታ ስም ሳይሆን በሰው ስም በጌታ የጌታን ስም ጠርተው በሰው ተመክተው የሚያጨረብሩ እንደዚህ ያሉ ወንበዶችንና ተጨቁነናል የሚሉ አናሳዎችን፣ አናሳ ብሔሮችን፣ አናሳ እምነቶችን፣ አናሳ ክህደቶችን ነው ሰብስቦ ስልጣን ሰጥቶ ሹመት ሾሞ ይህን ሁሉ ችግር እያመጣብን ያለው ይሄ ሰው እና እነዚህ ሰዎች ኢየሱስ ብቻ በቂ ነው ሌላ አያስፈልግም የሚሉት ምን አረጋቸው? ለምንድን ነው ብቻው? እኔ አሁን እኔ ካለው እኔን ከወደድከኝ እናቴ ትወዳለ፣ ወንድሜን ቤተሰብ አለኝ፣ ማንኛውም ንጉስ እንኳን ምድራዊ ንጉስ እንዳለው ቀዳማዊ አፄ ኃይለስላሴ ምን ቀዳማዊ ምኒልክ ጀምሮ እስከ ዳግማዊ ምኒልክ እስከ ኃይለስላሴ ያለው ጋር ዘውዲቱ ጋር ተናገርኩ። እቴጌ ዘውዲቱን ንጉስ ተፈሪ ጨቁኗቸዋል ብሎ ባሪያቸው ያዙ ልቀቁኝ ሲል እንደነበረው ንጉስ ጋር ዘው ብቂ አልገባም፣ ማንም ሰው ዘው ብሎ አይገባም። እንግዲህ የምድርና ሰማይ ሁሉ የሚታየውም የማይታየውም ዓለም ፈጣሪ ንጉሰ ነገስቱ ልዑል እግዚአብሔር ወልድ ኢየሱስ ክርስቶስን የከበቡት ጻድቃን ሰማዕታት የመረጣቸውን የሾማቸውን የወደዳቸውን ያከበራቸው አያስፈልጉም ሂዱ ከዚህ የሚሉት ብቻውን ምን ሊያረጉት ነው? ግድ የለም ለእሱ አልፈራም አይደለም እና የማንም ጀዝባ ዲያብሎስም አይቋቋመውም፣ ጋኔልም አይችለውም፣ ሲኦልም የገሃነም ደጆችም አይችሉትም። ቃሉ ያንቀጠቅጣቸዋል፣ ይገላቸዋል፣ ይገስጻቸዋል፣ ያቃጠላቸዋል። መለኮት ነው እና ለእርሱ አልፈራሁም። ከእርሱ ለሚያረቁት ህዝብ ግን እፈራለሁ፣ ከእርሱ ለሚያረቁት ለእኛ እፈራለሁ። አሁንም ቢሆን በነገር ለበጠበጡን ከካህን እኮ እስከ ምእመን እኮ እስከ አስቀዳሽ በብሔር አወኩት ጭንቅላቱን። እንግዲህ እግዚአብሔር ጸጋውን ሰጥቷቸው ነው ካህናቱ የሚቀድሱት እንጂ ማን ነው የሚያስበው? በአሁን ሰዓት ኢትዮጵያ የዓለማችን ደደብ ሀገር አስባሏት። ማንም ማሰብ ማንም መስራት አልቻለም። በብሔር ተደራጁ። ስራ ቅጥር በዜሮ ዓመት ልምድ ወጥቶ ስትሄዱ ያልሰራችሁበትን አጽፋችሁ ነው የሚል ከዘረኝነት የባሰ ስርዓት ላይ ደረስን። ያለፈው የሚሆነው አሁን የሚሆነው ማለት ነው። በተከታታይ ላለፉት 46 ዓመታት እናት ኢትዮጵያ ሆዷን አመማት፣ ራሷን አመማት፣ አይኖቿን ወጓት፣ ልቧን በቃ አደሟት። እና አሁን ወደ ክሱ መጣለው። ይህ ሁሉ የፓስተራይዜሽን ሙቭመንት፣ ይህ ሁሉ ሰውን የመናፍቅ የማድረግ ሰውን የማሳሳት ሰውን የማቃጠል ሰውን የማስረሳት ብሬንዋሽ የማድረግ ጭንቅላፉን የማጠብ ለገንዘብ ተገዝቶ ይህ ሰውዬ ስለ ኢሬቻ ስለ ጵጵጥና ስለ እስላሙ በአባት እስላም በእናት ክርስቲያን ምን አይዳለ እንጂ አይጨንቀውም። ስለ ገንዘቡ ነው የሚጨንቀው። ያደረባቸው መንፈስ ስለ ገንዘባቸው ብቻ ነው የሚያስጨንቃቸው። ግብረ ሰዶም ይምጣ፣ ኢሬቻ ይከበር፣ ምን ግብር ገንዘባቸውና ይሄ ወራሪ ጨቋኝ አስቸጋሪ ያሉት ብሔርና ያሉት ህዝብና ያሉት ሃይማኖት ቅድስት ቤተክርስቲያን ስለ መጨቆኗ ብቻ ነው የሚጨንቃቸው። ካኔኑ ነው ደም ገብሩ ይላቸዋል፣ ቤተክርስቲያን አዘጉ ይላቸዋል፣ አቃጥሉ ይላቸዋል። ከባድ ነገር ነው። ስለዚህ ሁሉ እግዚአብሔር አምላክ ይፋረዳቸው። ከንጹሁ ከአቤል ደም አንስቶ በመቅደስ በመሰዊያው ፊት እስከገደሉት እስከ ዘካርያስ ደም ድረስ ይህቺ ትውልድ ትከፍላለች። ቃሉ ነው እና ሁሉም የሚከፍልበት ነው። አያሳስብም። ሁሉም ደው ስለ ሁሉ እንደሚከፍልበት አውቃለሁ፣ እርግጥ ነው። ስለዚህ እሱን ሁሉ እንግዲህ ፍርዱን ለአባቶች ፍርዱን ለእግዚአብሔር ትቼ እኔ ምንድን ነው የኢትዮጵያ መንግስት ነኝ ብሎ የተቀመጠው ከመንግስቱ ኃይለማርያም አንስቶ እስከ ዛሬ ያለው የሞቱት ሞቷል። ድርጅት የሆኑ ድርጅቱ ከአሁን ደርግ የለም፣ መንግስቱ ኃይለማርያም በህይወት አለ። ይቅርታ ስላልጠየቀ ለምን ይቅረለዋለሁ? ይቅርታ ስላልጠየቀ እዚህ ክስ ውስጥ ይካተታል? አሁን በአካል እስካለው መንግስት ይህ ባህልና ቱሪዝም ሚኒስትሩን ጨምሮ
አብይ አህመድ የሚባለው ሸገርን የማንሷብ ምናምን ብሎ የሚዬ ምኒልክን ቤተ መንግስት አሁን ወደ ምድራዊ ስናመጣው እኔ የተማረኩት ቱሪዝም ወይም ጉዞና ጉብኝት ነው ዘርፌ እና ጊዮርጊስ ሙዚየም ወይም የተለያዩ ሙዚየሞች እጅ ስለ ዘውዲቱ ስለ ምኒልክ ስለ ጣይቱ የሚወራው ነገር ይሰቀጥጠኝ ነበር። ስህተታቸው ይገርመኝ ነበር። ከዛ ተነሳስቼ የጻፍኩት የሰራሁት ስራ አለ። ያ ለህዝብ ሳይደርስ ግን ምን ተከሰተ? አፈራረሱት። ብዙን እነሱ አሉ። እርግጥ ነው ግን መስቀል አደባባይ አሁን ለምሳሌ የራስ አሁን ንክሰሳቸው ነው እያልኩኝ ያለው ሁሉንም ከመንግስቱ ኃይለ ማርያም አንስቶ አሁን ያሉትን ድረስ እነ አቶ አብይ አህመድ መንግስት ሁሉንም እንከሰሳቸው። ምክንያቱም በፍርድ ቤት ህግ የምንከሳቸው አሁን የነገርኳችሁ ሁሉ የዓለማችን አሉ የተባሉ እነ ኖትራዳምን ሳይቀር ማለት ነው፣ የእንግሊዝ ፓላስ፣ የሮም ካስ። አሁን እርግጥ ነው እንደ ቱሪዝም እንደ ጉዞና ጉብኝት ድርሻ አላቸው፣ ዋጋ አላቸው። ሰማዕታት የተገደሉበት ነው ይባላል። ገዳዮቹም እኮ እንጎበኛለን እኮ። አሁን አህመድ ግራኝ ጥፋቱን እያወቅን የእሱ ንብረት ቢገኝ የእሱ የወረወረው ደንጊያ ብለን እንደምናስቀምጠው የክቦችም የብዙዎችም ዋጋ ቢኖረው እንደ ቱሪዝም ማለት ነው። የተለያየ ሰው ነው ያለው ዓለም ላይ። ሰይጣን አምላኪ ሊጎበኝ ይችላል፣ መጥቶ የእሱን እምነት የእሱን ጥፋት አያጋባ እንጂ በሰላም ጎብኝቶ መሄድ ይችላል የሚል ስምምነት ያስማማናል። ቱሪዝም እንደ ሃይማኖት ሳይሆን አሁን እንደ ቱሪዝም እያየሁት ነው። እነኛ ግብረ ሰዶማውያኑም ሳይናገሩ እኮ ግብረ ሰዶማዊነታቸውም ከሰው ጋር ተመሳስሎ ቢመጡ አንድ ነጭ ነው ላሊበላ ሊጎበኝ ነው ተሳለም ስሎ ከተሳለመ በአድ ነገር ይዞ ካለገባ ክብሩ በሰላም ጎብኝቶ እስኪሄድ አስጎበኘው ነበረ። ችግሩ እሱ አይደለም። ሄደን እናርክስ ቦታ ነው ተሰብስበን እንግባ እናውጅ ነው እያወቁ እንግባባቸው ሲሉ ጦርነት ነው አናስገባም። እንደ ሰው ግን ምን ይሁን ምን ሳላውቀው አገሩን ጥሎ ተሻግሮ ረጅም መንገድ ልይ ብሎ ስለመጣ ብቻ እግዚአብሔርን አክብሮ ኢትዮጵያን አክብሮ አስጎበኘዋል። ህጉ ነው። በአብዛኛው የእኛ ሀገር አስጎብኞች ራሱ ታሪክን ባለማወቃቸው፣ ምንነታችንን ክብራችንን ባለማወቃቸው አገር ሲያሰድቡ አገር ሲያናንቁ አየናቸው። ከዚያ አልፎ ቅርስ ሲሸጥ ታሪክ ሲመዘበር ክብር ያለው ቤት ስንት ነገር ያየ ቤት ሲፈርስ አየናቸው። ከክርስቶስ መሰቀል በኋላ ጲላጦስን እንግዲህ እሾምሃለሁ እሾምሃለሁ እያለ ያስጨንቀው የነበረ የጢባሪዮስ ቄሳር ልጅ ማን ነበረ ስሙ? ጢቤሪዮስ ያሳደገው ግራንድ ኔፊው ማለት የልጅ ልጁ የአጎት ልጅ የሆነው ካሊጉላ የሚባል ነበረ። ካሊጉላ እና ካሊጉላ ክፉ ሰው ነው፣ እርኩስ ሰው ነው፣ በጣም እርኩስ ሰው ነው። አንድም ጣዖት አምላኪ ነው፣ ከዛ አልፎ ራስ አምላኪ ነው። እንግዲህ መምለኪ ራስ አለ አይደል? እንደምናውቃቸው ጣዖት አምላኪዎች ናቸው። ከገሌ ነው የተወለድኩት፣ ከገሌ ነው የተወለድኩት ማለት ነው። ፋሽናቸው ብለንም አልነበር? የራሱ የወርቅ ሐውልት አሰርቶ በሰለሞን መቅደስ ውስጥ ላኖር ያለ ሰው ነው። ሳያፈርሱት በፊት የሀገሩ ሰዎች ሮማያ አይሁድን ያሳረደ ሰው ነው፣ ያጨፋጨፈ ሰው ነው። እና ከጲላጦስ ጋር ሲከራከሩ ከሚያናደው ነገር እዚህ ሀገር ምን አይነት ሀገር ነው የመጣ ነው? አይሁድ ኢየሩሳሌም እስራኤል ምን አይነት ሀገር ነው? የሆነ ድንጋይ እንኳን ማንሳት አይቻልም። የሆነ ድንጋይ ታነሳስት ለረ እሱ ደንጋ ነቢይ እንትና የሚባለው ነቢይ ተቀምጦበት ነበር። የሆነች አፈር ልዝቅ ብትል እገል የሚባለው ነቢይ ተቀብሮበታል። የሆነ ነገር ብታረግ አብርሃም እንዲያርጎበታል ወይ አብርሃም ሸንቶበታል ወይ አብርሃም ሞቶበታል እገል ተቀብሮበታል እያሉ በጣም ራሳቸውን ያዋድዳሉ። ሁሉ ነገር ቅርስ ነው፣ ሁሉ ነገር ከእግዚአብሔር ጋር የተገናኘ ነው ይላሉ። ሁሉ ነገር ከአምልኮ ጋር፣ ሁሉ ነገር ከታሪክ ጋር የተገናኘ ነው ይላሉ ብሎ እንግዲህ አፍራሽ ስለሆነ ሲያማርባቸው ሲያማራቸው ነበር። ማፍረሱ አልቀረም፣ ማፍረሳቸው አልቀረም። ሮማውያን አፍርሰውታል የሰለሞንን መቅደስ። ኢየሩሳሌምን ገልብጧታል፣ አቃጥሏታል፣ እንዳልነበረች አድርገዋታል። ግን አሁን ለምን አነሳ ነው? እናት ኢትዮጵያ እንደዛ ነች። እናት ኢትዮጵያ ውስጥ አንድ ድንጋይ ሰባ ደረጃ ነው ብለህ እንድትጸዳዳበት አልፈቅድልህም። አንተ ተስፋ የሌለህ ሰው፣ እኔ ክፍለ ሀገርን ሰው ተችቼ የአዲስ አበባን ሰው አልምረውም። ሌባ፣ ዋሾ፣ ቀጣፊ፣ ወንበዴ፣ ግድ የማይሰጠው ሱሰኛ፣ ፈላጭ፣ ቆራጭ፣ ሴት ቀፋይ፣ ስንቱን ዘርዝረን እንደ ወንድሙን ገዳይ፣ ወንድሙን ዘራፊ፣ ወንድሙን አሳሪ፣ ወንድሙን አሳሳሪ፣ አስተኳሽ፣ አቃጣሪ፣ ኪስ መዝባሪ፣ በቃ ምን የሌላለ ምን የሌላለ። ሌሊት ጣራ ላይ እንደ ስልጤ ጠዋጠ ስልጤ ጎሽ፣ ወንድ ልጅ ስትወልድ ጎሽ ትባላለች አሉ። ከዛ ሲጎረምስ የሰው ጣራ እንዲ በጥርሱ ሚስማር በመንቀል ነው። ይሄ ሀመር ምናምን የሆኑ ጎሳዎች
አና ሙርሲ ነው ምናምን ሚዘሉ ከብት ደርድሮ ሚዘሉ አሉ አይደለ? እንደዞም የስልጤ ባህሉ ደረሰ ለወግ ደረሰ ጎሽ ወንድ ጎረምሳ አፈራሽ የምትባለው እንደዚህ ሚስማረ ሰው ጣራ ላይ ወጥቶ በጥርሱ ሲነቅል ነው። እውነት ነው እንደዚህ ይባላል። እና ትግሬ ነው እነሱ ምዕመናንን ሲደበድቡ እኛ እስላሚክ ስቴት ነን ሲሉ እነሱ ሊዘርፉ ሊሸጡ ሊያጨረብሩ እንደለመዱት ሲመጡ ሀገራችን ላይ አዲስ አበባ ላይ እኛ ደግሞ መከነት ነው። አሁን ጳጳሱን እናያቸው። ጳጳሱ እዚህ ጋር የተናገሩት በሀዲያና ስልጤ ዞን ተበደልን የሚሉት ጳጳስ የሚናገሩትን ምንሰማቸው ያሳዝናል። ግን የሰው ልጅ ክብር ነው ነው የሚሉት እንደ ሃይማኖት አባትነታቸው እንግዲህ መቻል ነው። ይሄ ደርሶብናል ለእግዚአብሔር ነው የሚያመለክቱት በደላቸውን። እኔ ጳጳስም አይደለም አባትም አይደለም በለው ነው የምልህ። ሰፈር እያንዳንዳችን ሰፈር እያንዳንዳችን ሱቅ የሚያጭበረብር በማስቲካ አጣብቆ የሆነ ነገር በውሃ አጣብቆ የሚሸጥ አጭበርባሪ ሌባ ብዙ ነው። እና በለው ጠልዘው ቆገው በለው የምልህ እኔ እንግዲህ ይቅር ይበለኝ ሃይማኖታችን አይፈቅድም ሀይልን በለው ማለትን። እሳቸውም እንዳሉት ጳጳሱ ላሰማችሁ ይችላሉ ድምጻቸው ወይንም ስሙ ተገብታችሁ ሃይማኖታችንም ባህላችንም ያለንበት ጊዜ የመጣ ነው መነገድ ታሪካችንም ምናችንም እኛ ማንነታችንም አይፈቅደውም በለው ማለት ነው። ለዛ ነው ታግሰን የኖር ነው ሲሉ እውነታቸውን ነው እንጂ አሉ አንዳንዶች። አሁን እነዚህ ጨቋኞች እነሱ የሚከተሉት ሃይማኖት ይህን የነሱ ሊሆን የተነካው ይህን የነሱ ሊሆን የተነገረው በለው ነው። በጀራና ሰይፍ በመዘዙ ነበር እኛ ሰይፍን በሰይፍ አትቃወሙ ይለናልና አምላካችን ታግሰነ። ግን እኔ እንደ ሃይማኖት ሰው ሳይሆን እንደ ወጣትነቴ በለው ቆገው ላሉ በለው በኩርኩማው በተለይ ለአዲስ አበባ ሰው ነው ይህን መልእክት። እንግዲህ ደቡብ ሰው ሁሉ እንደ ስለጨቁነ እንዲበለው ማለት አይደለም። ጥሩ ሰው አለ ጥሩ ሰውን ምረህ እኛ ኮሌክቲቭነስ ወይንም ይሄ ማሱን ማህበረሰብ ብዙም ስለማንወደው በማስቀጠው አንልህም እንደነርሱ መሆን ነው። ስለዚህ እየለየህ እንደዚህ አይነት አስተሳሰብ ያለውን እያየህ በለው ይሄ ግድ ነው። ከዛ በመቀጠል በቃ ላሳጠረው እንግዲህ ነገሩ ረዘመብኝ ወደ ሁለት ሰዓት መሆኑ ነው። ታግሳችሁ አድርጉት እንግዲህ ለምን እንደረዘመ ይገባኛል። ግን ገና አሁን ፍርድ ቤት ልወስዳችሁ ነው እና ፍርድ ቤት በቆመን ጊዜ ደግሞ ከዚህ በላይ ነገሩ ይገናል። ገና ከዚህ በላይ ያመላልሰናል፣ ጊዜ ይወስዳል፣ ጊዜ ይፈጃል። ስለዚህ ታግሳችሁ ስሙኝ። ታግሰን እናደርገው ዘንድ ግድ ነው። እና ጉዳዩ ምንድን ነው? አብዛኞቻችሁ ብዙ ሰው እንደማያኝ ያውቃሉ። ለምሳሌ አሁን ዶሚዬና ጅድዬ የሚል ስነ ጽሁፍ ልብ ወለድ በለቀኩ ጊዜ አሜን ቃለ ሕይወት ያሰማልን ያልሽ ልጅ እንዴት ነሽ? በጣም የተመቸሽ በጣም ነው የምወድሽ። ሁላችሁንም እንዲህ ተመልካቾች እወዳለሁ። አሁን ግን ቁም ነገር ነው፣ ጉዳዩ ሲሪየስ ነው እና በተለይ የህግ አማካሪ፣ የህግ ጠበቃ፣ የህግ ዳኛ፣ የህግ አቃቢ፣ የህግ እውቀት ያላቸው የህግ ምሩቃንን እንተባበር ዘንድ ጥሯቸው። እዚህ ጋር አሁን ይዤ የመጣሁት ጉዳይ ምንድን ነው? ወርቃማ ህግ ተጥሷል። ስለዚህ ይህንን ወርቃማ ህግ ለማስከበር የኢትዮጵያ መንግስት ብሎ ራሱን የሚጠራውን አካል ራሱን የኢትዮጵያ መንግስት ነኝ ብሎ የሰየመውን አካል ፍርድ ቤት ማቆም ችሎት ማቅረብ ነው አላማችን ማለት ነው። ምክንያቱም ክስ ወደን አይደለም እንዳሉ እኛ ክስ አንወድም። በመላእክት ላይስ እንኳን ፍርድ ዘንድ ስልጣን የተሰጠን ከእንደዚያ ካሉ አባቶች መጥተን ወርደን ዘቅጠን ምድራዊ ክስ ባንካሰስ ጥሩ ነው። ግን አሁን ጠላትን ነው የምንከሰው። እነርሱ ማለትም እስካሁን ስጠቅስላችሁ የነበሩት ሃይማኖት ነው የተባለ ክህደት አራማጆች የጠላትን ድንበር ወረ አፈረስ ምናምን የጠላትን ግዛት ወረስኩ እንደዚህ ነው ሙዳቸው። የአሮጊት ሴት መሬት ተቀምጠው ዛሬ ኢየሱስ ይላል የጠላትን እንደ እጅ ወረስኩ ይላል። እንደዚህ ናቸው ስለማውቃቸው ነው። ስለዚህ እነርሱን በራሳቸው ህግ በራሳቸው ፍርድ ቤት አቁመን ቢያንስ ቢያንስ ይህን ሁሉ ለበደሉን በደል ለገደሉት ሰው ሁሉን የሞቱትን ነፍስ ይማረ በመንግስተ ሰማያት ያኑራቸው። ሰማያታትም ሰማያታት ናቸው ከክብራቸው ያካፍለን። ስዱዳንም ግፏንም ሁሉም በእግዚአብሔር ዘንድ የታዩ በእግዚአብሔር ዘንድ ዋጋ ያላቸው ናቸው። እግዚአብሔር አምላክ ለእኛም እድሉን በረከቱን ይስጠን። ነገር ግን አሁን ደግሞ ለማይናገረው ግንብና አፈር ለማይናገረው ዛፍ ነው የምናገረው ያለሁት እና ተደፈረናል። እስካሁን ያወራሁት የኢትዮጵያ መንግስት ታላቅነት ነው እና የኢትዮጵያ ቤተ መንግስት እንደዚህ ነው ከጥንት ዓለምን ያነቃነቀም የታወቀ ነው እና በተለይ አሁን ከአብርሃ አጽብሃ ዘመን ወይም ከአራተኛው ክፍለ ዘመን መጀመሪያ በንግስት እንደቄ ጊዜ እንግዲህ የእርሷ ኢትዮጵያዊ ጃንደረባ ተብሎ የሚታወቀው ሰው ወደ ኢየሩሳሌም በተጓዘ እና ሐዋርያው ፊልጶስ መንፈስ ቅዱስ በጆሮ ነግሮት ሂደህ በሰረገላ የሚመጣ የኢትዮጵያ ሰው ታገኛለህ፣ አጥምቀው የሚያነበውን ተርጉምለት ብሎ ቢልከው
የእኛ ደግሞ ኢትዮጵያዊ ጃን ደረባ ወይም ነጋድራስ ብለን አሁን እንደምንሾማቸው የነጋዴዎች ራሳችን ንግስት እንደቄ ልከው ግዛታችን ነው። ዛሬ የፊሊስጤምም እነኚህ እስራኤል ለነባዮች አይሁዶች የሚጣሉባት ጋዛ የማን ነው ግዛትነቷ? የኢትዮጵያ የማክዳይ ንግስት ሳባ የንግስት አዜብ ሶሎሞን የሰጣት እጅ መንሻ ነች። የኛ ነች ጋዛ በመሰረቱ። እና እዛች ጋዛ ላይ እየሄደ እዛ ድረስ ያለውን ግዛት እየጎበኘ እያስገበረ ባለበት ሰዓት የነጋድራስ የነጋዴዎች ራስ ራሷ ሳባ መጀመሪያ ስለ ሶሎሞን የሰማችው እንደዚሁ የነጋዴዎቿ ራስ ታምሪን እቃ ሲሻሻጥ አይቶ ሰምቶ ይዞላት መጥቶ በነገራት መረጃ ተነስታ እንደነበር ልብ ይሏል። እና እንደዚህ ሁሉ እንደ የሚላከችው ደግሞ ኢትዮጵያዊ ጃንደረባ ወይንም ነጋድራስ በሐዋርያው ፊልጶስ ሲጠመቅ ዘንድ መንፈስ ቅዱስ ወደደና ሄደ፣ ስለ መተላለፋችን ቆሰለ፣ በአራጅ በእርሱ ቁስል እኛ ተፈወስን፣ እንደተመታ ቆጠር ነው ፊቱም እንደጠቆረ የሁላችንን በደል እሱ ተሸከመ፣ በአራጆቹ ፊት ለመሸለት እንደሚቀርብ በግ ሲጋዝ አንድ ምቃል እንኳን ሳይናገር ታረደ። እሱ ስለ እኛ ቆሰለ፣ በእርሱ ቁስል እኛ ተፈወስን የሚለውን ኢሳያስ 53ን እያነበበ ነበር እና አልገባውም። የኦሪት ሊቃውንት ቢሆኑም ኢትዮጵያውያን ይህ ቃል ግን ደረቅ አዲስ የምንለው አይነት ትርጉም ነው። የልዑለ ቃል ቅዱስ ኢሳያስ ቀጥታ የሚሆነውን ነው ቃል በቃል የተናገረው የጌታችን የመድኃኒታችን ኢየሱስ ክርስቶስን ነገር ከብዙ ዓመታት በፊት አስቀድሞ ሲናገር እና እያነበበው እንዳለ ፊልጶስ መንፈስ ቅዱስ መርቶ ተጠጋው። ይህም የኢትዮጵያን ታሪክ ማውራት ችግሩ አሁን ስለ ቤተ መንግስቷ ነበር ለወሬ የጀመረው ግን ምንድን ነው ተጠጋውና፣ አቤቱ የምታነበውን ቃል ታውቀዋለህን አሉ። አይ አላውቀውም ግለጽልኝ ቢለው አስገባውና፣ ይህ እኮ ማለት ጌታ ኢየሱስ ክርስቶስ ወልዶ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ይህን አድርጎ ይህን ሁሉ ትንቢት ፈጽሞ ሰቀሉት፣ እንዲህ እያደረገ ከሞት እንድል አድርጎ ተነሳ፣ እያየሩም ወደ ሰማይ አረገ ምናምን ብሎ ያየውን እንዳለ ዘርዝሮ በነገረው ጊዜ ውሃ ጋር ደርሰው ነበርና ያመነ የተጠመቀ ይድናል የሚለው ትዝ ስላለው፣ እኔስ ከውሃው እንዳልጠመቀ የሚከለክለኝ ማን ነው ቢለው፣ ማንም አይከለክልም ብሎ ሄዶ አጠመቀው። ባጠመቀው ጊዜ መንፈስ ቅዱስ ነጠቀው፣ ተሰወረ። ፊልጶስ ብቻ መጣ አይደለም ታላቁ ይሄ ነጋድራስ ወይንም የንግስት እንደቄ ባለደረ ባንጃን ደረባ ከመጣ በኋላ ወደ ኢትዮጵያ ቤተ መንግስቱ ክርስትናን ከተቀበለ በኋላ እንግዲህ ብዙ ቦታ የምናየውን አዋ የሚለው አሁን ለምንድን ነው አብርሃ አጽብሃ የመጀመሪያውን ቤተ ክርስቲያን ስላነሱ አክሱም ላይ ነገር ግን እንደቄ ተቀብሏል ስለመቀበል ጥምቀት ክርስትና አብርሃ አጽብሃ ጳጳስ ስላስመጡ ብርሃነ ሰላማ አቡነ ሰላማ ስላሏቸው ብዙ ታሪክ ስላላቸው ብዙ ስላሳነሱ አዲስ አበባ ድረስ ወርደው ዋሻ ፈለፈለው ታቦት አገብተው ስላስቀደሱ ነው ቅዱሳንነታቸው እንጂ እንደቄም ተቀብላታለች ጥምቀትን። ብቻ ይህ ነው ኢትዮጵያ ቤተ መንግስት አጼ ዘርዓ ያዕቆብ መስቀሉ እንዲያመጡ ጎልጎታን አስቆፍረው በሰባት ትልትል ግመል በዚህ ያህል ፈረስ በዚህ ያህል አህያ ብለው ጽፈውላቸዋል። ተሸክመው ፈረሱን አፈሩን አገዘው ነው ግሸን ላይ መሰርነሱት። ጽላቷ እንዴት እንደተጋዘች ያየነው ነው ከዚህ በፊት አሁንም እናያለን ወደፊት በክብረ ነገስት። እንግዲህ እግዚአብሔር የተባሉ እቃዎች ሁሉ ጽላቷ፣ መስቀሉ፣ ጌታችን የታሰረበት ሰንሰለት ምን ይቀራል? ከአዳም አጥንት አንስቶ እንግዲህ መጽሐፍ ቅዱስ አውርቶ የማይጠግባት ኢትዮጵያ ሁሉን ነገር ተሰብስቦ የገባባት የእግዚአብሔር አገር ናትና ታሪኳ፣ ቅርሷ፣ ቤተ መንግስቷ ከዓለም ካሉ ሁሉ አብያተ መንግስታት ከዓለም ካሉ ሁሉ የቱሪስት መዳረሻዎች ትልቃለች፣ ትከብራለች። ይህ የታወቀ ነው። ይህን የፈልገው ብዙዎች ሚሊዮኖች በየአመቱ ይጎርፋሉ። ቅድስት ስላሴ መቅደስ ውስጥ እኮ ቆመን የምናየው ቱሪስት ብዛት ድንግጥ ነው የሚሉት። እንዴት ነው የሚሰሩት ነው የሚሉት። እስከ ዛሬ የላቸውም። በታሪክ እነርሱ የሚኮሩባቸው መቅደሶች የሚኮሩባቸው አብያተ መንግስታት እነ ላሊበላ፣ እነ ቅዱስ ፋሲለደስ፣ እነ አክሱም ሲወሩ ይደነግጣሉ። ያ ሲታዩ በጣም ይሸማቀቃሉ ሌሎቹ። እና ይህ ነው የኢትዮጵያ ቅርስ። እና ምንድነው ይህ ቤተ መንግስቷ? ይህ ከአዳም በሰባ ገምን ይህን ሁሉ ታሪክ የምናወራለት ይምንት አሁን ከውቅያኖስ እንደ መጽለፍ ነው። በጥቂቱ ያወራንለት ሰዓት ስለረዘመ ላሳጥሮ ነው ያወረ እንዲ ቀመስ ያደረግንለትን ይህን ሁሉ ታሪክ የተሸከመ
ያየነ ቤተ መንግስት እንግዲህ ለጎብኚዎች መከፈት መልካም ነው። ግን ታሪክ ማጣረስ የራስን አሻራ ዘውስት ለመክተት መሞከር ወይንም ባቋራጭ መንገስ የሚሉን ሙከራ ማድረግ ትክክል አይደለም ዛትስሮ። ስለዚህ ነው መንከሰሰውና ምንድነው ያጽ ምንሊክም የነዚህ ሁሉ የሰለሞን የሳባ ልጆች እንደሞናቸው የነዚህ ሁሉ ነገስታት ተተኪ ወራሽ ናቸውና ስለዚህ ቤተ መንግስታቸውም ክብር ይገባዋል እንደዛ ያለ የተከበረ ነው ማለት ነው። ሁሉም እንግዲህ እንደ አልነው ከፈረንሳይም ከማርሴም ከእንግላንድ ከኬቲ እና እንደዚህ ክብር የሆነውን የሰለሞን መቅደስስ ፈርሷል። ከርሱ የሚተካከለውን ቤተ መንግስት ደፍረው ለሰሩበት ስራ ነው ፍርድ ቤት እናቆማቸው ምለው። ከዚያ ባሻገር ምድራችን ላይ ብዙ ለምሳሌ ስብዕና የሚጣረስ ነገር ተናግሯል ወይም ዲስትሬስ ስትሬስ ጭንቀት አስከስቶብኛል ብሎ ሰው ለመክሰስ ይቻላል ፍርድ ቤት ማቆም ይቻላል። አንድ ሴናተር አሜሪካ ውስጥ የዛሬ 11 ዓመት ነው መሰለኝ እግዚአብሔርን ከሳለው ብሎ ከሶ ነበር። እግዚአብሔርን እንግዲህ ፍርድ ቤት ለማቆም ወክሮ የታለ ተከሳሹ በአካል ይቅረብ አለ በለዚያ ክስ ተቀባይነት አያገኝም ቢባልም 24 ሰዓት ያህል ግን ክሱን አቆሞ ተቀብሎ ፍርድ ቤት አይቷል። ግራቀኙን አይቷል ፍርድ ቤቱ። ከዛ በኋላ እግዚአብሔር የታል ተከሳሽ በአካል ተይዞ ይቅረብ ሲባል እግዚአብሔር ሁሉ ቦታ ላይ ነበር በማለቱ አይ ሳናነ ፍርድም ብለው ያው ነገርየው ደስ አይልም ስለዚህ እንበለው ምስጋና ባናውጣም ቹስ ግሬ ብሎም እግዚአብሔር አይጠንቀውም። ብቻ እግዚአብሔር እስከ መክሰስ ተደርሷል። አሁን አንድ ፊልም ተሰርቶ እዚህ ፊልም ላይ የኔን ገጸ ባህሪ ሼርሎክ ሆኖም ሳዲስ ፊልም ነው የኔን ገጸ ባህሪ በጣም ስሜታዊ ልፍስፍስ አረገው ሳሉብኝ ብሎ ከሷል የቆየ የመጽሐፍቱ ባለቤት ደግሞ እና እንደዚህ ምድራችን ላይ ፍርድ ቤት ማለት ዲሞክራሲ ማለት እንደዚህ ነው የግሪኮችን ባህል አይደል። ስለዚህ እንደዚህ የተጣረሰ ነገር ነውና እኛም ዲሞክራሲ አንወድም። እግዚአብሔር የሾመልን ንጉስ እግዚአብሔር የሾመውን ቴዎክራሲ ወይንም የመጽሐፍ ቅዱስ አስተዳደር ነው የምንወደው። እኛን እግዚአብሔር ነው የሾመን እናንተንም እግዚአብሔር ይሾማችሁ። አሁን ዲሞክራሲ ላሉት ለነኚህ ባለጊዜ ነን ላሉት ለነኚህ ራሳቸው ለመንግስት ብሎ ለሚጠሩት ነው ይህ ክስ የሚቀርበው እና ምንድነው ሊቭ ናቲንግ በት ፉትፕሪንትስ ቴክ ናቲንግ በት ሚሞሪስ ይላል። የቱሪዝም ወይንም የጉዞና ጉብኝት ወርቃማው ህግ ወደ ወርቃማው ጎዷናው ጫታ ይመጣው። እንግዲህ ቅርታ ነገር አረሰው ያሰጥ ያሳጠሩት ይመጣለው። አሁን እንግዲህ በዛሬው ዕለት በመስከረም 17 የዓለም ቱሪዝም ቀንን ያከበረች ነው ያለችው ሀገራችን ለ33ኛ ጊዜ ነው ብሏል። ጅግጅጋ ነው የሚከበረው ብለው መናፍቁና ድንቁሩ በጣም በድንቁርና ድንቁ ሽመልስ አብዲሳ እና የመሳሰሉት ወደ ጅግጅጋ ሱማሌ ተጉዘው ዘገቦታል። ዜናው ነው ያየነው ነው እነዚህን ሰዎች መጥራት ማየትም አልፈልግም። ብቻ ዜናው ደርሷል በየቤታችን በቲቪም ተላልፏል። የዓለም የቱሪዝም ቀንን እያከበረች ያለች ሀገራችን መስቀል የምናከብርበትን መስቀል አደባባያችንን ቆፍረው ነው የዓለም የቱሪዝም ቀን እያከበሩ ያሉት እና እንዳልነው መስቀል አደባባይ መስቀል አደባባይ የባለቤትነቱ ጥንቱን የራስ ብሩ ወልደ ገብርኤል ነበር። ራስ ብሩ ወልደ ገብርኤል በተዳሩ ጊዜ ነው እምዬ ምኒልክ የሰጧቸው በስጦታነት ቦታውን መኖሪያቸውን እዛ ላይ የምናየው ነው። እና ምንድን ነው አሁን ራስ ብሩ ወልደ ገብርኤል በተዳሩ ጊዜ እምዬ ምኒልክ ለጋብቻ ስጦታ እንደ ሰርግ ስጦታ የሰጧቸው ቦታ ነው መስቀል አደባባይ። ካምቦሎጂ ሆነ ኋላ ስቴዲየሙን ድረስ ዛሬ ያለውን በዚህ በኩል በዚህ በጣም ሰፊው ቦታ ለራስ ብሩ ወልደ ገብርኤል እምዬ ምኒልክ በስጦታ አበረከቱላቸው። ኋላ በጃኑ የዘመን ስታዲየም ስላስፈለጋቸው ስታዲየም ስላስፈለገን ከብቶች የሚሰማሩበት የሚግጡት የነበረውን የስታዲየሙን ቦታ ስታዲየም ሰሩበትና ዛሬ ስታዲየም የሆነውን እንግዲህ ለሀገር ውለታ ለወገን ጥቅም እየጠቀመ ኖሯል። እና ምንድነው አሁን ቢሰገድበት ስታዲየሙን ለባላቸው ችግር የለውም። ግን መስቀል አደባባይ ተብሎ ነው የተሰየመው። ከርሳቸው ስንቀበለው መንግስት የቀዳማዊ ኃይለ ሥላሴ መንግስት ባልና ከብረበት ዘንድ መስቀል አደባባይ ይባል ተብሎ የተቀበለበት ትልቅ ትርጉም ትልቅ ምክንያት አለው። ከዚያን ጊዜ አስቶ ስሙም መስቀል አደባባይ ነው ሲከበረበትም የኖረው መስቀል ነውና ይህ መስቀል አደባባይ ይዞታነቱ እንግዲህ ባለቤትነቱ የይዞታ መብቱ የማን የቤተክርስቲያን ነው ማለት ነው። ዛሬ ቤተክርስቲያን ሳትጠየቅ ራሱ ቆፍሮታል። የቆፈሩት ወርቅ ፍለጋ ነው። ቻይና በአገሯ ብዙ አይነት የቅርስና ጥናት ነገር ስላላት ስለምታቀም ይቀብራሉ የቻይና ማያቶች። የጥንቶቿ ግን የእነሱ ጥንት አልፈዋል አልቋል ምንም የላቸው መሆን በምድራቸውና መቶ ኢትዮጵያን ይቆፍሩ ጀምሯል ቆይቷል። ይህ ነገር ከታወቀ በተወሰኑ ሰዎች ብቻ በምስጢር ከተያዘ የድሮ ሰው ኢትዮጵያ ሰው እንደምታውቁት ነው ጥላ ያለ 5 ዓመት ተቀምጦ ሲሄድ
እንደው ሩቡና አይሆንም ከኢትዮጵያ ሀብት ይወሰዱ አክሱምን ነቅሎ ሲወስዱ አክሱም ስር የተቀበረው ነው ካላገኙ እንደዛ ሁሉ የእመቤታችንን የባታ ማርያምን ላይ ያለውን የምኒልክን አክሊል ወርቅ ገንጥሎ ሲወስድ ከስር ግን የተቀበረውን ወርቅ አላገኘውም ነበረ። ቤተ መንግስት ውስጥ ያለውን ሹካና ማንኪያ ሳህን ወርቅ አላገኘውም ነበረ። እንደዚህ ሁሉ የማናያት ምን እንደቀበረ እንግዲህ እግዚአብሔር ወቀው። ብራናዎች፣ ወርቆች፣ መሳሪያዎች፣ ብዙ አይነት ምስጢሮች፣ አልማዝ፣ እንቁ፣ ሉል ኢትዮጵያ የምትታወቅበት በየቦታው ተቀብሯል። በድግምት የተሰወሩ ፒራሚዶችና ከተማዎችን አሁን እዚህ ጋር አላነሳቸውም። ከተማ ውስጥ በግዘፍ እንደኔ ያሉ ሰዎች የቆፈሩ ማሰማስ አድርገው የቀበሩትን ነው የማወራው። እዛ ውስጥ የተቀበሩ ብዙ ወርቅ፣ ብዙ ብሮች፣ ብዙ እንቁዎች አሉ። ለምሳሌ 6 ኪሎ ዩኒቨርሲቲ የቀዳማዊ አፄ ኃይለሥላሴ መኖሪያ ግቢ መኖሪያ ቤታቸው እስከ አፍንጮ በር የሚያስወጣ እንግዲህ ሲፈልጉ መውጫ ቢሆናቸው ያሰሩት የአንደርግራውንድ ወይም የመሬት ውስጥ መንገድ አለ። ውስጥ ለውስጥ ያስኬዳል። አንዱ ቁም ሳጥን ነው ስታዩት፣ ከውጭ ቁም ሳጥን ነው። ቁም ሳጥኑን ለከፈተው ሰው ውስጥ ለውስጥ አፍንጮ በር ድረስ የሚያደርሰው መንገድ አለ። ያው ሁሉ መንገድ በእርሳቸው ቀስ የተሞላ ነው። ደርግ ሸጦት በቅርቡ ነው ከእንግሊዝ የእቴጌ መነንን አልጋ ለማስመለስ እስካሁን እየተከራከር ነበር። የቴዎድሮስ እንቁ እንዳላመልሷል ዘንድሮ የእቴጌ መነንን አልጋ የመልሱት አይመልሱት አላውቅም። ነፍሳቸውን ይማር። እዚያ ያሉ አስጎብኝ ነበሩ። የእቴጌ መነንን አልጋ እሺ እንመልሳለን ብለው ፌክ እሱን አመሳስሎ የሰሩትን እንግሊዞች ቢልኩ ሄዶ አይተውት ይሄማ ይህም የእቴጌ መነን አይደለም ብለው እውነተኛ እንዳልሆነ ስላረጋገጡ ተመልሶ ነበር። አሁን አረፉ እሳቸው። እንዲህም ለቅርስ የሚቆረቆር ቅርሱን የሚያውቅ መኖሩን እንጃ። እዛ ቤት ስለተሰረቁ እንቁዎች ሌላ ጊዜ አጫውታቸዋለሁ። ብቻ እንደዚህ ነው። እንደዚህ ያህል ሀብት ያላቸውን ንጉሠ ነገሥት ንብረት እየዘረፉ ጭራሽ መስቀል አደባባይን ይቆፍሩት ጀመር። ከመስቀል አደባባይ እስከ ቤተ መንግስቱ ያለው መንገድ ስር መንገድ ነው። ብዙ ምስጢር ነው እዚህ ጋር መናገር ባልፈልግም ጊዜው ስላስገደደኝ ነው የምናገረው። ቤተ መንግስቱም የተቆፈረው ወርቅ ፍለጋ ነው እና ሊቭ ናቲንግ በት ፉት ስቴፕስ ቴክ ናቲንግ በት ሚሞሪስ የሚለው ከትውስታ በቀር ወይም ከፎቶግራፍ በቀር ምንም አትውሰዱ እግራችሁ ፕሪንት ወይንም ከዳናችሁ ከእግራችሁ አሻራን በቀር ምንም አትተው የሚለውን የህግ የቱሪዝም ህግ ጥሰዋል እና አሁን የእምዬ ምኒልክን ግቢ መልሰን እንደ ምኒልክ ዘመን እናደርገው ብንል እንችላለን? አንችልም። ምክንያቱም የአብይ ግቢ አድርጎታል። ደርግም ቢሆን መቶ ግንቡ ላይ ያለውን አጥሩ ላይ ያለውን እንዲህ ሊገነጥል በመሳሪያ በምን ሲሞክር ሳንጃ እያጣመመ አፈሙዝ እየሰበረ ስላስቸገሩ የውጭ ሀገር ሰው አምጥቶ ይህን ቀሉልኝ ቢል ብዙ ሚሊዮን ዶላር ስለጠየቁት ነው አቅቶት አርፎ ቁጭ ያለው። ስማቸውን ሳይነቅል ቀሀስ የሚለውን ቀዳማዊ አፄ ኃይለሥላሴ አባታቸው የሚኒሊክን ግቢ አሳጠሩት እንጂ ምንም ለውጥ አልሰሩም። ውስጡ የራሳቸው ነገር ሰሩ እንጂ የሚኒሊክን አልነኩም። አሁን አብይ አህመድ ግን ከእርሱም የቀደሙት ሽርጣቸውን አሰጡበት። መንግስቱ ለማለ አልፈርስ ብሎ ጭራሽ የቤተ ክርስቲያኒቱን አስተዳዳሪ ያለቀውን ቤት ወርሶ እዛ ኖረበት። ከፈላቸው ቤተ ክርስቲያንና ቤተ መንግስቱን። ኋላ ይሄ ደግሞ መጥቶ የራሱን አሻራ ለማስቀመጥ ከፋፈለው ፈነጨበት ነው ነጥቡ። እና ሶስቱም ህገወጦች ናቸው በዚህ መስፈርት ሲታዩ። ስለዚህ ሶስቱም የካሳ ክፍያ ይክፈሉን ነው። አሁን ኢሪቨርሴብል እና ሪቨርሴብል ቼንጅ አለ። ተመልሶ የሚገኝ ተመልሶ የማይገኝ ይህ የቤተ መንግስት ነው የደረሰው ጉዳት ተመልሶ አይገኝም። በህዝብ ስናየው ደግሞ በክስ በህግ ማለት ነው ክብሬን አሳነሰ፣ ክብሬን የሚያሳንስ ነገር ተናገረ፣ ወይንም እኔን ዋሸ በእኔ ላይ ብለን መክሰስ እንችላለን። የካሳ ክፍያ መጠየቅ እንችላለን፣ ይከፈለናል። ስለዚህ እንደዚህ ሁሉ አሁን ያሉ በኢትዮጵያ ያሉ ፖለቲካ ፓርቲዎችና ፖለቲከኞች እንዳሉ ስላስጨነቁን፣ ሰላማችንን ስለነሱ፣ ስደተኛ ሀገሩ እንዳይገባ እንዳይመለሱ፣ በያሉበትም እንዳይመቻቸው፣ እንዳይተኙ፣ እንዳይሰሩ፣ በዜና በጭንቀት ዜና በሐሰት ጭንቀት ስለሞሉን፣ በሀገር ውስጥም ያለው አስርቦ በዳቦ ይዞ እንዳይቃወመው በሆዱ ይዞ ስለደለለው፣ ሰላም ስለነሳው፣ አብያተ ክርስቲያናት ስለተቃጠሉ፣ ስለፈሰሰው ደም፣ ስለሞተው ሰው፣ ስለዚህ ሁሉና ስለምንሰማው ዜና በቃ ስላስጨነቁን፣ የኢትዮጵያን ክብር ዲግሬድ ስላደረጉ የካሳ ክፍያ ይክፈሉን። አንድ ሁለተኛ የእምዬ ምኒልክ ቤተ መንግስት ለብቻውን ረዘመብኝ ጊዜውና በላይክ እስኪያሳዩኝ ፍላጎታችሁ ቀጥሎ ሰሯለሁ። እኔ ያለኝ እንዳለ ለውድድር ከቀረቡት ድርጅቶች አርክቴክቶች አንስቶ ከአውሮፓ ከአሜሪካ ከሁሉም ዓለማት ተሰባስበው ይህም ታላቁን ግቢ ግራንድ ፓላስ ኦፍ ኢትዮጵያ ብለው ለመስራት ተወዳድረው ፋይል አስገብተው ያለፉት የቤልጅየሞች መሰሉኝ ያለፉት የሰሩት ምን ያህል እንጨት፣ ምን ያህል ጨው፣ ምን ያህል ደንጊያ እየመጣ እንደተሰራ፣ ምን ያህል ሰው ምን እንደሰራ ሁሉ ማስረጃ አለኝ። የመጀመሪያው የኢትዮጵያ ቧንቧ ችሎት መቀመጫው ፍርዱ ሁሉ ነገሩ ቅርስ ነው እና ዛሬ ፊት በሩ አጥሩ አለ እንጂ ውስጡ ግን ተደርምሷል፣ ተቆፍሯል፣ አዲስ ነገር ተሰርቷል። ቀላል አይደለም፣ የሚናቅ አይደለም። የህግ ሰው ካለ እርዳኝ።
በትንሹ 100 ቢሊዮን ዶላር ለቢሊዮን ዊል ኖት ሴትል 100 ትሪሊዮን ዶላር ላይክ 900 ትሪሊዮን ዶላር ዚሊዮን ዶላር ነው ካሳ ምንጠይቀው እንተጋገዝና እንክሰሳቸው እነዚህን ሰዎች ከሁሉ ከሁሉ ኢሪቨርሲብል የሆነ ቼንጅ በማምጣቱ የሚሚክን የተነነግስት በመንካቱ በመቆፈሩ ያልተፈቀደለትን በመስራቱ ነው ምንከሰው የኢትዮጵያ መንግስት ለኛ ባዩ። ስለዚህ እንግዲህ ብዙ ዓለማችን ላይ እስኪ ሎሲዩት ቢገስት ሎሲዩት ወይንም እንደዚህ ሎሲዩት ብላችሁ ሰርች አርጉት ጎግልን ብዙ መረጃ ታገኛላችሁ። ጎግል ሸታም ቢሆንም በእንደዚህ አይነት ነገር ዓለማዊ ነገር አይዋሽ። ስለዚህ እኛ መንግስታችንን ንክሰሰው ይሄን ያህል ትሪሊየን ዶላር ካገኘን ለሀገራችንም ሰው ጥሩ መነሳሽ ሆነን ከዛ ስራ ላይ እንወላለን። አሁን ባይኖራቸው አላቸው የዘረፉት የለመኑት ግን ባይሆንም ልጅ ልጆቻቸው እስከ 10 ትውልድ ይከፈሉት ነው ምለው። ይቅርታ እንግዲህ አሁን ደከመኝ ላቋረጥ ነው ግን እቀጥላለሁ። በክፍል 2 ይሄ ወርቃማ ህግ ተጥሷልና ይሄ ታላቅ ይህች ታላቅ ሀገር ቤተ መንግስቷ ተደፍሯል፣ መስቀል አደባባዩ ተቆፍሯል። መስቀል ራሱ ኢንታንጀብል ሪሶርስ ነው፣ ኢንታንጀብል የሆነ ቅርሳችን በዩኔስኮ የተመዘገበ እንዳይከበር ተደርጓል። ላሊበላ ላይ ከአምስት ዓመት በኋላ እናነሷለን ብሎ ሼልተር ብሎ ብረት ጭኖበት እስከዛሬ አላነሱትም ረስተውታል። ይህን ሁሉ ካሳ ክፍያ ይስጡን ነው የምንለው። እና በጣም ብዙ ዚሊየን ዶላር የካሳ ክፍያ ነው የምናገኘው። ፍርድ ቤት ነው የምናቆመው። በዋነኛነት አብይ አህመድን ነው የምናቆመው። ባህልና ቱሪዝም ሚኒስቴሩን እና አብይ አህመድን ነው የምናቆመው ፍርድ ቤት። ስለዚህ በዚህ ላይ አግዙኝ ለማለት እወዳለሁ። አመሰግናለሁ። ሁሉንም ፖለቲከኛ እናቆመዋለን ፍርድ ቤት። ይበቃ፣ የዛሬው ቪዲዮ እንደዚህ ነው። ስለተበሳጨው ነው መስቀሉን ሳከብሩ ታይታችኋል። ድሮም እነዚህ አህዛብ እነዚህ ጴንጤታዊ መናፍቃን መስቀልን ስለምትወዱት ነው በአደባባይ ደመራ ደመራችሁ የምታቃጥሉት ብለው ያለጡ ነበር። ዘንድሮ ደመራው እንኳን አዲስ አበባ እንደ ባህላችን መስቀል የለውም ሰለጠንም ብለው ሁሌ እኮ የቻይና እኮ መሳሪያ እዛ ጋር አይኖርም። በካቶ እንዲህ መስቀል አየር ላይ አንጠልጥለው ነው መስቀል የለው ደመራ የለኩስት። እኛ ግን ስለምንወደው እያነደር ነው አይደለም፣ መለኮት ነው እና እሳት ነው እሱ አይገርምም ቢለኩስ። ዳግመኛም እሌን የደመረችውን ደመራ ነው ደግመን የምንደምረው። ስለዚህ መስቀል ተሰርቶ ነበረ መለኮስ የነበረበት ደመራው መስቀል የለውም ማናቱ ላይ ራሱ ላይ ያስቀይሞኛል። እንዲህ አንጠልጥሎ ከአጉል ሰለጠንን አወቅሽ አወቅሽ ሲላት የባሏን መጽሐፍ አተበች። እንዲህ ከላይ አንጠልጥሎ መስቀል ብዙ ነገር አከባበሩ ተጥሷል። እንግዲህ የቤተ ክርስቲያን አገልጋይ ብቻ የሚጣሉት ህዝቡ አደገኛ ነው። 97 የ98 መስቀል ትዝ ይለናል። ኦ ድንጋይ ወርውር ፌዴራል ተኩስ ከዚህ የተከሰተው የአዲስ አበባ ሰው መስቀልን አክብር ተብሎ ቢተው ዛሬ የሚቆፍሩትን ያይባቸዋል። ምንድን ነው ያደረጋችሁት መስቀል አደባባይን ይላቸዋል። ምን ፍለጋ እንደሆነ ይገባቸዋል ሰዎቹ። ይህን የወጣም ወርቃ ይኖራል ብዙ ነገር አለ። ስለዚህ ያ እንዳይታይ ኮቪድ ረዳቸው ሰው እንዳይመጣሉ ይሄ ሁሉ ልብ ይባል። እረቻን አከበሩ ሌላው ክስ ነው። ሰላም ነሱን ሴጣን አምልኮ አሳፋሪ ነገር አረመሰመሱብን እኛ እናቁን። ይሄ ሁሉ ተደማምሮ ወደ 1 ዚሊየን ዶላር ክስ ወደ 100 ዚሊየን ዶላር ክስ ልናስገባ ነው ፍርድ ቤት። አዲስ ሾሚ ሳምሎ እንተባበርና ይሄንን እናሳካው ላለው በዚህ በወርቃማ ህግ ቁጥር 2 ቪዲዮ መለሳለሁ። ቢደክማችሁም እያረፋችሁ እንዳያችሁኝ ተስፋ አደርጋለሁ። ከወደዳችሁት ላይክ ግጡኝ። ቁጥር 2 ይቀጥላል ይቀጥላል። ለላይክ አይደለም መክሰሳችን አይቀርም። በግል አናግሩኝ እንገናኛለን። በተለይ የህግ ባለሙያዎች እርዱኝ። ዊ ካን ዱ ዚስ። የኢትዮጵያ መንግስት ላጠፋው ጥፋት ይከፍለናል። ከመንግስቱ ኃይለማርያም እስከዛሬ ትውለት ለጠፋው ጥፋት 100 ዚሊየን ዶላር የካሳ ጥያቄ እንጠይቃለን፣ ይከፈለናል። አይዟችሁ፣ እጅ ለእጅ ተያይዘን ወደፊት እንቀጥላለን። አመሰግናለሁ። መልካም ሳምንት፣ መልካም ቀን።